ሰላም ሰላም ሰላም፣ ቅዱሳን የጌታ ሰላም ይብዛላችሁ። ይህ ሳምንታዊው የጸሎት የምስክርነትና የእግዚአብሔርን ቃል የምናይበት ጊዜ ነው። እንዴት ከረማችሁ? እንዴት ሰነበታችሁ? ሁሉ መልካም ነው ወይ? እንኳን በሰላም መጣችሁ። በዚህ ፕሮግራም ላይ አሁን የምትገቡ ከዚህ በኋላ ነገ ከነገ ወዲያ እዚህ ፕሮግራም ላይ ገብታችሁ የምትካፈሉ ሁሉ የዚህ ፕሮግራም በረከት ያገኛችሁ። ሁል ጊዜ እንደምለው በዚህ ፕሮግራም ላይ የሚጸለይ ጸሎት ኤክስፓየር አያደርግም። ኤኒ ታይም ልትጠቀሙበት ትችላላችሁ። ኤኒ ታይም ጠዋት ሆነ ማታ በቤታችሁ ሼር አድርጋችሁ እዚህ ፕሮግራም ላይ የሚጸለየውን ጸሎት መካፈል መጠቀም ትችላላችሁ። ብዙዎች እየተጠቀሙ ስለሆነ ማለት ነው። የእግዚአብሔር መንፈስ አለ በመካከላችን፣ ብዙዎችን ከእስራት የሚፈታ የብዙዎችን ቀንበር የሚሰብር የእግዚአብሔር መገኘት ሁል ጊዜ በመካከላችን ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። መንፈሱን ያልከለከለን ሁል ጊዜ መንፈሱን በመካከላችን እየለቀቀ የብዙዎችን ቀንበር የሚሰብር የብዙዎችን እስራት የሚበጣጥስ የጌታ መንፈስ የዚህ ፕሮግራም መሪ ነው፣ የበላይ እሱ ነው። ክብር ሁሉ ለጌታ መንፈስ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። ለመንፈስ ቅዱስ እውቅና ያልሰጠ ክርስትና ከዓለማዊነት አይለይም። በቤተ ክርስቲያን ያለ ዓለማዊነት ነው ብዬ ነው የምለው። ምክንያቱም ዘመኑ የመንፈስ ቅዱስ ነው። መንፈስ ቅዱስ የሚሰራበት ዘመን ነው። መንፈስ ቅዱስ የከበረበት ዘመን ነው። ለመንፈስ ቅዱስ እውቅና በሰጠን ቁጥር ክርስትናችንን እግዚአብሔር ቀላል ያደርግልናል። ለዚህ ነው ኢየሱስ ክርስቶስ ወደ አባቱ ከመሄዱ በፊት ደቀ መዛሙርቱን ሰበሰበና አገልግሎት እንዳትጀምሩ፣ እኔ እሄዳለሁ፣ አጽናኙ መንፈስ እልካለሁ። ያ መንፈስ ሳይመጣ ኃይልን ሳትሞሉ ምንም አይነት አክቲቪቲ እንዳታደርጉ አለ። የቤተ ክርስቲያን የጀርባ አጥንት መንፈስ ቅዱስ ነው። መንፈስ ቅዱስ የሌለባት ቤተ ክርስቲያን ከዓለማዊ ወይም ከጭፈራ ቤት አትለይም። ቤተ ክርስቲያንን ልዩ የሚያደርጋት የመንፈስ ቅዱስ መገኘት እንጂ ቤተ ክርስቲያን በሚባል ጣራ ውስጥ መኖራችን ወይም እዛ ተሰብስበን ማምለካችን አይደለም። ዘመኑ የመንፈስ ቅዱስ ነው። መንፈስ ቅዱስ የሚሰራበት ዘመን ነው። ግን መንፈስ ቅዱስ የሚሰራው እውቅና ለሰጡት ሰዎች ነው እና በጌታ ፍቅር ሁል ጊዜ እንደምላችሁ መንፈስ ቅዱስን ሁል ጊዜ እና በህይወቴ ስራብኝ፣ በነገሬ ጣልቃ ግባ፣ በአገልግሎቴ ጣልቃ ግባ። ያላንተ የኔ ክርስትና ምንም ነው፣ ያላንተ ባዶ ነኝ በሉት። ክብር ሁሉ ለጌታ ለኢየሱስ ይሁን። እንደተለመደው እንግዲህ አንድ መዝሙር ከፍትና የዛሬው ፕሮግራም አጭር ነው የሚሆነው፣ ምክንያቱም ከነገ ወዲያ ወደ ቨርጂኒያ ፍላይት አደርጋለሁ እና በጸሎታችሁ አስቡኝ። ሁለት ሳምንት አገልግሎት አለኝ ቨርጂኒያ፣ እንደገና ደግሞ ሜሪላንድ እና በጸሎታችሁ ሁላችሁም አስቡኝ። የዛሬው ፕሮግራም አጠር ያለ ይሆናል። ሰዎች እንዲመሰክሩ እድል እሰጣለሁ እና ጥቂት እንጸልያለን። ይህንን ይመስላል እና ሁላችሁም በጸሎታችሁ አስቡኝ። ክብር ሁሉ ለጌታ ለኢየሱስ ይሁን። አብረን እግዚአብሔርን በአንድ መዝሙር እናመልክና ቀጥታ ወደ ፕሮግራማችን እንገባለን። ኢየሱስ ያድናል። ክብር ሁሉ ለጌታ ለኢየሱስ ይሁን። የምትችሉ ሰዎች ካላስቸገርኳችሁ ሰዎችን ጋብዙ፣ መጥተው ከዚህ በረከት አብረውን ይካፈሉ። ኢየሱስ ያድናል። Oh,
Yeah.
ኢየሱስ ያድናል። ክብር ሁሉ ለሰራው ጌታ ለእግዚአብሔር ይሁን። ደስ ይላል እግዚአብሔር ማምለክ። ጌታ ተባረከ ይሁን። በዚህ ፕሮግራም ውስጥ ያላችሁ እንኳን በደህና መጣችሁ። የጌታ ሰላም ይብዛላችሁ። ተባረኩ። እንደገና ከዚህም በኋላ ነገ ከነገ ወዲያ መጣችሁ ይሄንን እዚህ ፔጅ ላይ ገብታችሁ ዩቲዩብ ውስጥ ሊሆን ይችላል እዚህ ቦታ ላይ መጣችሁ የምትካፈሉ ሁሉ የዚህ ፕሮግራም መንፈስ የዚህ ፕሮግራም በረከት ያገኛችሁ። ኢየሱስ ክርስቶስ ያድናል። የጌታ መንፈስ በመካከላችን ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። እግዚአብሔር ማምለክ ደስ ይላል። ብዙም ጊዜ እኛ ያው እግዚአብሔርን ከእግዚአብሔር አንድ ነገር መጠየቅን ነው ብዙ ጊዜ የምናውቀው። ብዙ ጊዜ ያው ልጆች ስለሆነ ልጆች የልጆች ባህሪ ነው። ልጅ ስለሆነ ብዙም ጊዜ የጎደልን ነገር ነው ይዘን ወደ እግዚአብሔር የምንመጣው። የሚገርመው ነገር ግን እኛ ከሱ አንድ ነገር ፈልገን እንደምንመጣ ሁሉ እግዚአብሔር በዙፋኑ ላይ ሆኖ በጉጉትና በናፍቆት የሚጠባበቀው ነገር ቢኖር ምንድን ነው ብትሉ የእኛን አምልኮ። መላእክት ያመልኩታል ሁል ጊዜ በዙፋኑ ዙሪያ ሆኖ መላእክቶች በቃ ሰማያዊ የሆነ አምልኮ ያመልኩታል። እግዚአብሔር በጣም የሚደነቅ የሚመስለኝ ሰው በምድር ላይ ሆኖ እግዚአብሔርን ሲያከብረው፣ እግዚአብሔርን በአምልኮ መንፈስ ውስጥ ሆኖ እግዚአብሔርን ከፍ ሲያደርገው። ምክንያቱም መላእክቶች በሰማይ ሆኖ ሲያመልኩት ተግዳሮት የለባቸውም። ስለ ቢል አያስቡም፣ ስለ ችግር አያስቡም፣ ስለ ጤና ጉዳይ አያስቡም። ምንም ተግዳሮት የለባቸው። በቃ የነሱ ስራ በዙፋኑ ስር ሆኖ እግዚአብሔርን ማምለክ። ስለዚህ መላእክቶች ባያመልኩ ነበር የሚገርመኝ። አንደኛ ንጉሱን ፊት ለፊታቸው እያዩ እግዚአብሔርን በዙፋኑ ላይ እያዩ ክብሩ ራሱ ተጽዕኖ ያመጣል እኮ፣ እንድታመልኩት ያስገድዳቸዋል። መላእክቶች እግዚአብሔርን አለማምለክ አይችሉም። ሰው ግን በምድር ላይ ሆኖ ከመላእክት የሚለየ ምንድነው ታውቃላችሁ? እነሱ ተግዳሮት የለባቸው። በጠራ ሰማይ ላይ በጠራ ዓለም ውስጥ አዲስ መንፈሳዊ ዓለም ውስጥ ሆነው እግዚአብሔርን ያመልኩታል። እኛ ግን እዚህ ውስጥ ችግር እያለ የቢል ጉዳይ፣ የትዳር ጉዳይ፣ የኑሮ ጉዳይ፣ የጤና ጉዳይ፣ የሰዎች ጉዳይ እያሳሰበን በዚህ ሁሉ ውስጥ ሆነን ግን እግዚአብሔርን ስናመልከው እግዚአብሔር ይደነቃል። ለዚህ ነው እግዚአብሔር የሕዝቡን አምልኮ ልክ እኛ ከእሱ አንድ ነገር ጠብቀን ልንቀበል በጉጉት እንደምንሄደው ሁሉ እግዚአብሔር ከሕዝቡ አምልኮ ለመቀበል በዙፋኑ ላይ ቁጭ ብሎ በጉጉት ነው። ብዙ ሰዎች ግን እግዚአብሔርን በመጠየቅ ጊዜያቸውን ያባክናሉ። ጥሩ ነው መጠየቅ፣ ይሄ አንዱ የልጅነት ባህሪ ነው። ግን እግዚአብሔርም ከእኛ አምልኮ ይፈልጋል። ሕዝቡ ሲያመልከው ታውቃላችሁ፣ ስታመልኩ ሁለት ስራ ነው የምትሰሩት። ስታመልኩ እግዚአብሔርን እግዚአብሔርን ከፍ ታደርጉታላችሁ፣ ሰይጣንን ታዋርዱታላችሁ። ወይንም የሰይጣንን ህልውናውን በምድር ላይ እንደምንም ቆጥራችሁ ታውቃለህ። ሰይጣን እያለ ማምለክና ችግር እያለ ማምለክና ችግር ሳይኖር ማምለክ የተለያየ ነው። ስታመልኩ ሁለት ስራ ነው። እግዚአብሔርን ታከብራላችሁ፣ ሰይጣንን ታዋርዳላችሁ። ሰይጣን በተለያየ ተግዳሮት ህዝቡን ወጥሮ የያዘበት የብዙ ሰዎችን መከራ ያበዛበት ዋነኛ ምክንያት ህዝቡ በነፃነት እግዚአብሔርን እንዳያመልክ ነው። በፍጹም ሌላ ምንም ዓላማ የለውም። ሰይጣን ሰዎችን በበሽታ የሚመታው፣ ሰይጣን ሰዎችን በተለያየ ችግር ውስጥ የሚያሳልፈው፣ በዲፕሬሽን የሚመታው፣ የተለያየ መከራ ውስጥ የሚያሳልፋቸው እግዚአብሔር እንዳያመልኩት ነው፣ ወይንም እንዳታመልኩት ነው፣ ወይንም እንዳላመልከው ነው። ሰይጣን የአምልኮ ጠላት ነው፣ የአምልኮ ጠላት ነው። ምክንያቱም እሱ በዛ በነበረ ጊዜ የአምልኮን ክብር ያውቀዋል። ወርሺፕ ሊደር ነበር። ከዛ ክብር ነው የተፈጠፈጠው፣ እንደ መብረቅ የወደቀው። ስለዚህ በአምልኮ ውስጥ ያለውን በረከት ስለሚያውቅ፣ በአምልኮ ውስጥ በሽታ እንደሚፈወስ ስለሚያውቅ፣ በአምልኮ ውስጥ ጥያቄዎች እንደሚመለሱ ስለሚያውቅ ብዙ ህዝብን በተለያየ ጥያቄ ሞልቶታል። ግን አምልኮን ከህዝቡ ልብ ውስጥ ነጥቋል። አምልኮ ውስጥ ስትገቡ አምልኮ ቦታ አይወስነውም፣ ጊዜ አይወስነውም፣ ሁኔታ አይወስነውም። ስለዚህ እንዳታመልኩ ነው ብዙ መከራ በህይወታችሁ የሚመጣው። መከራችሁን ጥሳችሁ ሂዱና እግዚአብሔርን አመልኩት። ትዝ ይላችኋል፣ ሙሴ እግዚአብሔር ላከውና ወደ ፈርዖን ቤት ቀጥታ ወደ ፈርዖን ቤት ገባና ሙሴ እንዲህ ብሎ ለፈርዖን ተናገረው፣ ህዝቤን ያገለግለኝ ዘንድ ልቀቅ ብለዋል የሰራዊት ጌታ እግዚአብሔር አለውና በአስር ድንቅና ተአምራት የመጨረሻውን ዘጠነኛውን ሲያደርግ ፈርዖን አንድ ነገር አለ፣ በቃ እሺ አሁን እለቃለሁ፣ ግን ርቃችሁ አትሂዱ አለ። ርቃችሁ አትሂዱ
ታውቃላችሁ ፈርዖን ህዝቡ እንዳይርቅ የፈለገው ህዝቡ እንዳያመልክ ስለፈለገ ነው። ለዚህ ነው ሙሴ ተናገረው እኛ የሶስት ቀን መንገድ ርቀን ከግብጽ ርቀን ከዓለም ርቀን ከኃጢአት ርቀን ነው እግዚአብሔርን እናመልከው። ብዙ ሰው ዓለም አጠገብ ሆኖ ይዘምርለታል ርቃቸው አምልኩት ቅዱሳን። ፈርዖን ህዝቡን አለቅም ያለው ህዝቡን ባሪያ ለማድረግ ብቻ ሳይሆን ህዝቡ የእግዚአብሔር ባሪያ እንዲሆን አይፈልግም። እግዚአብሔር ደግሞ ህዝቡን ከባርነት ነፃ ካወጣ በኋላ ነው ህዝቡን እንዲያመልከው የጠራው። እኛ ሁላችን በዚህ ጉባኤ ውስጥ ያለን 100 ምናምን ሰው 161 ሰው ይታየኛል፣ በክርስቶስ ኢየሱስ ዳግም ከተወለድን ወጥተናል። እግዚአብሔር ቀንበራችንን ሰብሯል። የሚቀረን ነገር ቢኖር በእግዚአብሔር ፊት አምልኮን መሰዋት ነው። አምልኮን ቸል አትበሉት። አምልኮ በእግዚአብሔር አስተሳሰብ ትልቅ ቦታ የተሰጠው ነው። መጽሐፍ ቅዱሳችን ይናገራል። ታውቃላችሁ ጸሎት ምድር ላይ ይቆማል። ይሄ መንፈሳዊ ጸጋ ስጦታዎች፣ ድንቅና ታምራት፣ የፈውስ ምናምን ጸጋ ምድር ላይ ያቆማል፣ በሰማይ በሽታ ስለሌለ። አምልኮ ግን ቀጣይ ነው፣ በሰማይም ይቀጥላል። ወገኖቼ ሰይጣን ብዙ ነገራችሁን ሊወስድባችሁ ይችላል። አምልኳችሁን ግን እንዲወስድባችሁ አትፍቀዱለት። በአምልኮ ውስጥ ድል አለ። ለዚህ ነው እግዚአብሔር ህዝቤም ያመልከኛል፣ እህልና ውሃውን እፈውሳለሁ፣ በሽታንም ከመካከሉ አጸዳለሁ፣ አወጣለሁ፣ ከበሽታም ነፃ አወጣቸዋለሁ። ለምን? ህዝቤ ያመልከኝ። እግዚአብሔር አምልኮን አይቶ ቸል አይልም። አምልኮን ማለፍ አይችልም። ምክንያቱም አምልኮን እኛ ከእግዚአብሔር አንድ ነገር ለመቀበል እንደምንጓጓው ሁሉ እግዚአብሔር ከህዝቡ አምልኮን ለመቀበል በጉጉት ላይ ነን፣ በናፍቆት ላይ ነው። እግዚአብሔር የፈጠረን ለአምልኮ ነው። ቅዱሳን ሰይጣን ደግሞ ቀንና ሌሊት የሚዋጋሽ ሰይጣን ደግሞ ቀንና ሌሊት የሚዋጋ እግዚአብሔር እንደሚገባው እንዳታመልከው ነው ምንም ሌላም ከአንተ ገንዘብ አይፈልግም። የገንዘብ ችግር የለበትም። ከአንተ የሆነ ቁሳቁስ አይፈልግም። የዛም ችግር የለበትም። ሰይጣን ከእኔና ከእናንተ የሚፈልገው የአምልኮ መንፈስ ከህይወታችን ሙጥጥ አርጎ መውሰድ። ታውቃላችሁ ብዙ ሰዎች ወደ ጌታ በመጡ ሰሞን በቃ የሚያመልኩት አምልኮ ጄኒውን የሆነ አምልኮ ሰው አዩ ወደ ግራ ወደ ቀኝ አይሉ። በቃ ልክ አምልኮ መዝሙርማ ከተጀመረ በቃ እየዘለሉ መጽሐፍ ቅዱስ ሲናገር ንፍታሌም የተፈታ ሚዳቆ ነው በአፉ መልካም ቃል አለው ይላል። እየዘለሉ ተፈተው ያመልካሉ። ከዛ በጌታ ቤት ሲቆዩ ደህንነት ሲማሩ ጥምቀት ሲማሩ ክትትል ትምህርት ሲማሩ ትንሽ ሲቆዩ መሰረታዊ ጴንጤ ይሆናሉ። ታውቃላችሁ ብዙ አዳዲስ ክርስቲያኖችን ያበላሸናቸው እኛ የቆየን ክርስቲያኖች ናቸው ክርስቲያኖች ነን። ብዙ አዳዲስ ክርስቲያኖችን ያበላሸን ብዙ አዳዲስ ክርስቲያኖችን ጴንጤኛ እያስተማርን እግዚአብሔርኛ እንዳይማሩ አድርገናል። እውነተኛ አምልኮ ይኸውላችሁ ስርዓት አለው ግን መስፈርት የለውም። አሁን ግን በተለያየ ካምፕ ውስጥ መስፈርት ወጥቶለታል። ስዘይ ለምን? ስትጮው ለምን? እንዴ የአምልኮ ገምጋሚም ተቀባይም እግዚአብሔር ነው። አምልኮ የምትገመግሙ በዚህ ጉባኤ ውስጥ ካላችሁ የዚህ ሰውዬ አመላለክ እንደው ትንሽ ስርዓት ያጣ አይመስለኝም አይመስላችሁም ብላችሁ ዲስከስ የምታደርጉ ነውር ነው። አምልኮ የሚቀርበው ለእግዚአብሔር ነው። መቀበልም አለመቀበልም የእግዚአብሔር ፋንታ ነው። አንተ ገምጋሚ አይደለህ፣ አንቺ ገምጋሚ አይደለሽም። ቅጣትም አለው። አንድ ጊዜ የእግዚአብሔር ክብር ወደ ዳዊት በመጣ ጊዜ የእግዚአብሔር ክብር የሆነው ይሄ ታቦት መጥቶ እኔ በንግስና ስፍራዬ ላይ አልቀመጥም አለና ዳዊት እርቃኑን የክብር ልብሱን አውልቆ እርቃኑን ዘለለ ይላል መጽሐፍ ቅዱስ ሲናገር። ሚልኮ ደግሞ አየችውና ሚልኮ ማለት የዳዊት ሚስት የሳውል ልጅ አየችውና ዳዊት እናቀችው ይላል። በምኑ? ዳዊት ኃጢአት ስለሰራ ነው የተናቀው፣ ስላመለከ። እንዴት ክብርህን ትተህ ከእግዚአብሔር ክብር ይልቅ ያንተ ዙፋን ይበልጣል ስትለው ዳዊት ከየት እንደተነሳ ስለሚያውቅ ከየት እንደመጣ ስለሚያውቅ የእግዚአብሔር ክብር መጥቶ እኔ በመቀመጫ ላይ መቀመጥ አልችልም፣ የእግዚአብሔር ክብር መጥቶ እኔ ዘና ብዬ አልቀመጥም ብሎ በእግዚአብሔር ፊት እርቃኑ ዘለለ። ገምጋሚዋ ሚልኮ ታውቃላችሁ፣ ሚልኮ ራሱ ባግራውንዷ ችግር አለበት። እነ ሳኦል ቤት እግዚአብሔር በትክክል ተመልኮ ማያቅም፣ ስለ አምልኮም አይገባቸውም። ሁል ጊዜ ኮንሰርን የሚያደርጋቸው እነ ሳኦል ቤት ስለ ክብር ነው። አባቷም በጣም ክብርን ከልክ በላይ ከመፈለጉ የተነሳ ነው ከእግዚአብሔር አጀንዳ ወደ ዳር የወጣው።
በዛ ሁሉ ምስቅልቅል ባለ ህይወት ውስጥ መጨረሻው ይሆነው። እነ ሳውል ቤት ክብር በጣም ኢምፖርታንት ነገር ነው። እነ ዳዊት ቤት ደግሞ አምልኮ ኢምፖርታንት ነገር ነው። ለዚህ ነው እግዚአብሔር የዳዊትን ድንኳን መልሼ እተክላታለሁ አለ በአዲስ ኪዳን። እግዚአብሔር የዳዊትን ድንኳን ይወዳታል። ለምን? በጣም የተፈታ አምልኮ ያለበት ድንኳን። የእግዚአብሔር ክብር ይምጣ እንጂ የእግዚአብሔር ክብር ከመጣ ዳዊት የማይተወው ነገር የለም፣ የማይጥለው ነገር የለም፣ የማያወልቀው ነገር የለም። ብዙዎቻችን የእግዚአብሔር ክብር እንኳን እየመጣ የአምልኮ መንፈስ እየመጣ በጣም ስርዓታችንን እንጠብቃለን። አለባበሳችንን፣ ነገራችን እንዳይበላሽ፣ የተተኮሰው እንዳይጨማደድ፣ መዝለል ሁሉ የሆነ ነገር ማድረግ ሁሉ በቃ ራሳችን በጥንቃቄ። እግዚአብሔር በስርዓት ይመለካል እንጂ በጥንቃቄ አይመለክም። ለዚህ ነው ኢየሱስ በዮሐንስ ወንጌል ምዕራፍ 4 ላይ ያቺን ሳምራዊ ሴት አላት፣ አምልኮ በቦታ የሚሆንበት ጊዜ አከተም አላት። አምልኮ በሰለሞን ቤተ መቅደስም አይደለም፣ አምልኮ በያዕቆብ ጉድጓድም አይደለም። አምልኮ እውነተኛ አምልኮ በመንፈስ የሆነ አምልኮ ነው። እግዚአብሔር መንፈስ ነው፣ የሚመለከውን በእውነትና በመንፈስ ነው። ስለዚህ ወገኖች አምልኳችሁን ማንም ሰው እንዲነካባችሁ አትፍቀዱ። አምልኮ እንዳታስነቁ፣ አምልኮ ሰዓት ላይ ምንም ነገር እንዳታስነቁ። ሰዎች ብዙ ነገር ሊነኩ ይችላሉ። አምልኮ ሰዓት ላይ ግን እንደተፈታ ሚዳቆ በደም እየባረቃችሁ መንፈስ እንዳላችሁ ሆናችሁ እግዚአብሔርን አምልኩት። የአምልኮ ተቀባይም አለመቀበልም መብት ያለው እግዚአብሔር ብቻ ነው። ሰው የሚገመግም ምንም መብት የለውም። አምልኮ ላይ ማንም ሰው የመገምገም መብት የለውም። ምክንያቱም አምልኮ የቀረበው ለሰው አይደለም፣ ለሰው አይደለም። አምልኮ የሚቀርበው ለእግዚአብሔር ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። ኢየሱስ ያድናል፣ ኢየሱስ ያድናል። እግዚአብሔርን አምልኩት። እግዚአብሔር ከእናንተና ከህዝቡ የሚፈልገው ከእኔ የሚፈልገው አምልኮ ነው። እግዚአብሔር ራሱን ማምለክ ስለማይችል ሰውን ፈጠረና ያመልከው ዘንድ ያገለግለው ዘንድ። እስራኤልን እኮ ከግብፅ 31 ነገስታቶችን ጥሎ ያንን ሁሉ ድንቅና ታምራት ሌሊት ሌሊት በሳት አምድ ቀን ቀን በደመና አምድ እየመራ ያገባው እኮ እስራኤልን ግብፅ ከነአን አስገብቶ የእስራኤልን ህዝብ ማርና ወተት እንዲበላና እየጠገበ እንዲኖር አይደለም። ቢሆን ኖሮ በኋላ መጥቶ ሲገስጻቸው አንመለከትም ነበር። እግዚአብሔር ህዝቡን ከፈርዖን መንጋጋ ነጥቆ ያወጣውና ከነአን ያስገባው የህዝቡን ምቾ ለመጠበቅ አይደለም። እግዚአብሔር ያንን ሁሉ ድንቅና ተአምራት ያደረገው ህዝቡ እንዲያገለግለው ስለፈለገ ነው። አምልኮ ስለፈለገ ነው። ህዝቡን ነፃ ያወጣበት ምክንያት እግዚአብሔር ከህዝቡ አምልኮ ስለሚፈልግ ነው። እግዚአብሔር እናንተን ነፃ ያወጣችሁ፣ ከዓለም ኃጢአት ያወጣችሁ፣ ከዓለም ቀንበር ያወጣችሁ፣ ከብዙ እስራት ነፃ ያወጣችሁ እናንተ በምድር ላይ ዘና ብላችሁ ተዝናንታችሁ ኮንፈርት እየተሰማችሁ አግብታችሁ ወልዳችሁ የምትፈልጉትን እየበላችሁ እየነዳችሁ እንድትኖሩ አይደለም። እግዚአብሔር ዋናው ፐርፐዝ ህዝቡን ከዓለም ያወጣው፣ ህዝቡን ከኃጢአት ያወጣው፣ የህዝቡን ቀንበር የሰበረው ህዝቡን ስለሚፈልገው ነው። ለምን? ለአምልኮ፣ ለአምልኮ። ፈርዖንም ህዝቡን ይፈልገዋል፣ እግዚአብሔርም ህዝቡን ይፈልገዋል። ፈርዖንም ህዝቡን ለአገልግሎት ይፈልገዋል፣ እግዚአብሔርም ህዝቡን ለአገልግሎት ይፈልገዋል። እግዚአብሔር ቀንበሩን ሰብሮ 10 ድንቅና ተአምራት አድርጎ 31 ነገስታትን በመንገዳቸው ላይ መጥቶ ህዝቡን ወደ ከነአን ያስገባው ህዝቡ ያገለግለው ዘንድ። ብዙዎቻችን በዓለም እያለን ብዙ መከራ ነበረብን። ብዙዎቻችን በዓለም እያለን ብዙ የምናለቅስበት የምናቃስትበት ጉዳይ ነበረን። ወደ ጌታ መጣና ስንረጋጋ ለአምልኮ ግዴለሾች ሆነን። ልንገራችሁ፣ እግዚአብሔር ያንን ሁሉ ቀንበራችሁን የሰበረው እግዚአብሔር እንድታመልኩት እንጂ እናንተ ደልቷችሁና ኮንፈርት ዞን ውስጥ ገብታችሁ እንድትኖሩ አይደለም። እግዚአብሔር ከህዝቡ የሚፈልገው ነገር አምልኮ ነው። ነፃ የወጣሽው እግዚአብሔር እንድታመልኪው ነው። ነፃ የወጣኸው እግዚአብሔር እንድታመልክ ነው። ቀንበር የተሰበረው እግዚአብሔር እንድታመልክ። ብዙ ሰዎች የመጣን ሰሞን በጣም ዝማሪዎች በደንብ እንዘምራለን፣ እናመልካለን። በምንገባበት ሁሉ አምልኮ ነው። አምልኮ ከውስጣችን አይጠፋም። ታውቃላችሁ፣ አምልኮ ሰይጣንን እንደሚያናድደው ምንም አያናድደው። አምልኮ ማለት የመንፈሳዊ የእድገት ደረጃ የመጨረሻው ከፍታ ማለት ነው። አምልኮ ማለት ሰው አደገ ከተባለ፣ በመንፈሳዊ ዓለም ውስጥ አደገ ከተባለ፣ በእግዚአብሔር ቤት ውስጥ አደገ ከተባለ አምልኮ ይጨምራል። አምልኮ ከቀነሰ መንፈሳዊ ህይወቱ ችግር ውስጥ ነው። አምልኮን ከተለማመዳችሁት፣ አምልኮን በስርዓት መልክ ካያችሁት አደገኛ ነው፣ አደገኛ ነው። አምልኮን አትለማመዱት። የተጠራችሁት ለአምልኮ ነው፣ ለአምልኮ ነው። ወደ እግዚአብሔር ስትቀርቡ በምስጋና ውስጥ ሁኑና ቀረቡት፣ በአምልኮ ውስጥ ሁኑና። ደቀ መዛሙርቶች አንድ ጊዜ ኢየሱስን ጠሩትና ዮሐንስ ለደቀ መዛሙርቶቹ ጸሎት አስተምሯል አሉት። ስለዚህ አንተም ለእኛ ጸሎት እንድታስተምረን እንፈልጋለን አሉት።
ሲላቸው ሲሉት በመጀመሪያ ያስተማራቸው የነገራቸው ስለ አምልኮ ነው። ምክንያቱም አባቱ አምልኮ እንደሚወድ ያውቃል። ኢየሱስ አምልኮ እንደሚወድ ያውቃል። ስትጸልዩ አላቸው፣ በጥያቄ አልጀመሩ። ስትጸልዩ በሰማይ የምትኖር አባታችን ሆይ ስም ይቀደስ። ይህ አምልኮ ምስጋና ነው። እግዚአብሔር ታውቃላችሁ፣ ምስጋና የሚጠማ አምላክ ነው። ለምንድነው ታውቃላችሁ? ምስጋና ስለሚገባው ምስጋና ስለሚ እኛ እኮ እግዚአብሔር ከዓለም ያወጣን እንድንቆፍርለት አይደለም። የሆነ ካምፓኒ እየሰራን የሆነ አስራት እየከፈልንና መባ እየከፈልን እንድንኖርለት አይደለም። ይሄ አይደለም የእግዚአብሔር ፐርፐዝ፣ ይሄ አይደለም። ህዝቡ ጠላት በሚገዛበት ምድር ላይ፣ ኃጢአት እንደ ውሃ በሚጨለጥበት ምድር ላይ፣ ብዙ ሰዎች በዲፕሬሽን በታሰሩበት ምድር ላይ፣ ብዙ ሰዎች እንኳን ማምለክ ወደ ቸርች መሄድ ባቃታቸው ዘመን ላይ እናንተ እግዚአብሔርን ስታመልኩት እግዚአብሔር ይደነቃል፣ በጣም ይደነቃል። እግዚአብሔር የጠራ ለአምልኮ ነው። እግዚአብሔር የጠራ ለዝማሬ ነው። ለእግዚአብሔር አዲስን ቅኔ እንድትቀኝለት ነው። አንተ እኮ ድንቅ ነህ። አንተ እኮ የምትገርም አምላክ ነህ። እንዳንተ ያለ አምላክ የለም። እንዳንተ ያለ ተአምራትን የሚያደርግ አምላክ የለም። የሁሉ ነገር ምንጭ አንተ ነህ። የሁሉ ነገር መገኛ አንተ ነህ። ህይወት እንኳን የህይወት ሁሉ ምንጭ አንተ ነህ። ስትፈልግ መግደል ማዳን የምትችለው አንተ ብቻ ነህ። እግዚአብሔር ሆይ ላመልክህ መጣሁ፣ ላከብርህ መጣሁ፣ ከፍ ላደርግህ መጣሁ። ምክንያቱም አንተ ብቻን አምላክ ነው ስትሉት እግዚአብሔር ከዙፋኑ ላይ መንቀሳቀስ ይጀምራል። የዛን ጊዜ ችግሮቻችሁ መናወጥ ይጀምራሉ። ይኸውላችሁ ብዙ ሰዎች እግዚአብሔር ጋር ጥያቄ ይዞ ይመጣሉ። እግዚአብሔር ጋር አንተን እፈልግሃለሁ፣ ላደንቅህ መጣሁ፣ ላከብርህ መጣሁ፣ ላመልክህ መጣሁ በሉ። ዳዊትን እኮ በጣም ከሌሎች እግዚአብሔር ሰዎች ልዩ ያደረገው ዳዊትና በገና አይለያዩ። ዳዊት አለ ማለት በገና አለ፣ በገና አለ ማለት ዝማሬ አለ ማለት ነው። የዳዊት ህይወት እኮ ኦል ላይፉ የሚያዘምር ስለሆነ አይደለም የሚዘምረው። በዝማሬ ቀኑ ሙሉ እንዲውል የሚያስገድድ ህይወቱ ስላለ አይደለም። እሱ ምድረ በዳ ከአንበሳና ከድብ ጋር እየታገለ ታውቃላችሁ፣ ሪስክ ነው ይሄ። ከአንበሳና ከድብ ጋር መታገል ሪስክ ነው። ህይወቱን ሊያጣ ይችላል፣ ግን ሰውየው ይዘምራል። ይሄንን ራሱ ከአንበሳና ከድብ ጋር መታገሉን እንኳን የተናገረው በምክንያት ነው። ጎልያድ ፊት ሲቀርብ ትዝ አለው። ወንድሞቹ አያውቁም፣ ዳዊት ከአንበሳ ጋር እንደሚታገል አያውቁም፣ ቤተሰብ አያውቅም። እሱ ግን ቀኑን ሙሉ ሲታገል የሚያልፈው በጎቹን ላለማስነጠቅ፣ አባቱ በአደራ የሰጠውን በጎች ላለማስበላት ከአውሬ ጋር ይታገል ነበር፣ ግን ያመልካል። ከአውሬ ጋር እየታገለ ግን ያመልካል። ከአውሬ ጋር እየታገለ የሳኦል አጋንንት መጥቶ በዝማሬ ያባርርለታል። የዳዊት እኮ አምልኮ ቅባት ያለው አምልኮ ነው። ዛሬ አጋንንት ገስጸ ነው የምናባረር፣ ጸልየ ነው የምናባረር። ዳዊት እኮ አጋንንትን ለማባረር በገናውን ብቻ ነው ዞም የሚመጣ፣ በገናውን ብቻ። ወደ ሰለሞን ወደ ዳዊት ወደ ሳኦል ቤት ሳኦል እርኩስ መንፈስ ሲያስጨንቀው ዳዊት ይጠራል። ዳዊት ሲጠራ በገናውን ተሸክሞ ወደ ሳኦል ቤት ምንም አያደርግም። ልክ ዝማሬ ሲጀምር ሳኦል ላይ ያሉ እርኩስ መናፍስቶች እየለቀቁ ይላል። አንዳንድ ጊዜም ጦር ይወረውሩበታል፣ በራሱ በሳኦል እሱ ነፃ ሊያወጣው መጥቶ ሳኦል ጦር ይወረውርበታል፣ ግን አያገኘውም። ስታመልኩ ጠላታችሁ የሚወረውረው ነገር ሁሉ አያገኛችሁም። ስታመልኩ የጠላታችሁን ቀንበር ትሰብራላችሁ። እናንተ አምላኪ ስትሆኑ የብዙዎችን እንቆቅልሽ ትፈታላችሁ። አሁን በምድር ላይ ከፍተኛ እጥረት አለ። የምን እጥረት? ትክክለኛ የሆነ አምልኮ። የዘመረ ሁሉ አምልኮ እያመለከ ነው ብላችሁ እንዳታስቡ። ዝማሬ ሁሉ አምልኮ አይደለም። አንዳንዱ ከዘፈን ጋርም ትንሽ ሊቀራረብ ይችላል። አምልኮ ማለት ንጉሱን በመንፈስ እያዩ በዝማሬ ውስጥም ሆኖ በጸሎትም ውስጥ ሆኖ በስራም ውስጥ ሆኑ። አምልኮ ጊዜ፣ ቦታ፣ ሁኔታ አይወስነውም። የት ቦታ ሆናችሁ እግዚአብሔርን ማምለክ ትችላላችሁ። ብዙ ነገራችሁ ሊወሰድ ይችላል። አምልኳችሁ ግን እንዲወሰድ እንዳትፈቅዱ። እንዲያው በጌታ ፍቅር የምጠይቃችሁ ይሄን። ብዙ ሰዎች እንዳታመልኩ የሆነ ነገር አምጥቶ ጭንቅላታችሁ ላይ ዱብ ያደርጋሉ። ብዙ ሰዎች የሆነ ዲፕሬሽን ውስጥ የሚከት ቃል ይወረውሩባችሁ ይሆናል። አጋንንትም የተለያየ ፍላጻ ሊያመጣባችሁ ይችላል። ከቤተሰባችሁ አንዱን ሰው በበሽታ ሊመታው ይችላል። ለምን? እናንተ ከአምልኮ ወጣችሁ በጥያቄ እንድትጠመዱ። ብዙ ሰው የጸሎት ርዕስ አለው ግን የአምልኮ ደብተር የለውም። ብዙ ሰው የጸሎት ደብተር አለው፣ ደብተር አላችሁ፣ የጸሎት ደብተር። አንዳንድ ሰው ግን የአምልኮ ደብተር የለውም። ጥቂቶች ናቸው የአምልኮ ደብተር ያላችሁ። እግዚአብሔር ከጸሎት ደብተር ነፃ አውጥቶ ወደ አምልኮ ደብተር ውስጥ ያስገባል።
ክብር ሁሉ ለጌታ ለኢየሱስ ይሁን። እግዚአብሔር ከህዝቡ የሚፈልገው አንድ ነገር ነው። እግዚአብሔር ለቤተክርስቲያን ያልሰጠው ነገር የለም። እግዚአብሔር ለቤተክርስቲያን የፈውስ ጸጋን ሰጥቷል። የትንቢትን ጸጋ ሰጥቷል። መናፍስትን የማባረር ጸጋ ሰጥቷል። ወንጌልን የመስበክ እንደገና የረኝነት ብዙ ጸጋዎችን በቤተክርስቲያን ላይ እግዚአብሔር ለቋል። የሚገርመው ነገር ግን እግዚአብሔር ከህዝቡ የሚፈልገው አንድ ነገር ነው፣ በቅድስና ውስጥ ያለ አምልኮ፣ እግዚአብሔርን በመፍራት ውስጥ ያለ አምልኮ። እንዴት ደስ እንደሚል እኮ ምድር ሆናችሁ እኮ ሰማይን የሚያስገባችሁ እዛች አምልኮ ስትገቡ፣ እግዚአብሔርን እያያችሁ መዘመር ከጀመራችሁ፣ እግዚአብሔርን እያሰባችሁ እያሰላሰላችሁ ማምለክ ከጀመራችሁ፣ ከምድር ወጥታችሁ ሰማይን የምትገቡት ይቻላል፣ ይቻላል። እግዚአብሔርን አምልኮ ቀንበርን ማሰበር ይቻላል። ሐዋርያው ጳውሎስና ሲላስን በእስር ቤት አይታችኋቸዋል። ታስረው የሁሉንም እስራት የፈታ አምልኮ አመለኩ። ሐዋርያው እንዲህ አለ፣ እኛ በእስር ቤት መሆናችን እንዳናመልከው አያደርገንም። መታሰራችን እግዚአብሔርን እንዳናመልከው አያስገድደንም። ምክንያቱም አምልኮ ውስጣችን ያለው አምልኮ ሰዎች የሚነጥቁን ነገር አይደለም። በእስር ቤት ስለገባን አምልኮ ቆመ ማለት አይደለም። በብዙ ችግር ውስጥ ስለሆነን አምልኮ ቆመ ማለት አይደለም። ብዙ ቦታ እናንተ ፊዚካሊ ሰዎች የሆነ ቦታ ላይ አግተው ሊያስገባችሁ ይችላል። አምልኳችሁን ግን ሰዎች መንጠቅ አይችሉም። በጣም ደስ የሚለው ነገር ሰውን የሰውን አምልኮ ማንም መንጠቅ አይችልም። አምልኮ ውስጥ ነው ያለው። አምልኮ ከውስጥ ወደ ውጪ ነው፣ ከውስጣችን የሚፈስ ነገር። ለዚህ ነው እነዚህ ሐዋርያቶች እያመለኩ እያለ የእነሱ ብቻ ሳይሆን የሁሉም እስራት ተፈታ፣ የወይን መሰረት ተናወጠ፣ ወይን ቤቱ ሜዳ ሆነ። ይህንን የሰራው ጸሎት ሳይሆን አምልኮ ነው። አምልኮ እግዚአብሔር ይወዳል። አምልኮ ይኸው፣ በምንም ሁኔታ ውስጥ ሁኑ፣ እያቃስታችሁ አምልኩት። ይሄኛው ህመሜ አንተን እንዳላመልክ አያደርገኝም። አሁን የማልፍበት ጉዳይ ለአንተ ክብር እንዳላመጣ አያደርገኝም። አንተ ከችግሬ በላይ ነው። አንተ ከህመሜ በላይ ነህ። አንተ ከገጠመኝ ነገር በላይ ነህ። አንተ ከባዶነቴ በላይ ነህ። አንተ ካጣሁት ነገር በላይ ነህ። አንተ በእኔ ሁኔታ አትመዘንም፣ በእኔ ሁኔታ አትለካም። ከምገምትህ በላይ አንተ አምላክ ነህ። ስለዚህ አመልክሃለሁ በሉት። ክብር ሁሉ ለጌታ ለኢየሱስ ይሁን። ኢየሱስ ያድናል። ኢየሱስ ክርስቶስ ጌታ ነው። እንግዲህ ይህንን እንደ ሰበር ዜና ነው። አንድ ክፍል አነብና ይችን ሀሳብ ተናግሬ ቀጥታ ወደሚመሰክሩ ሰዎች ሄዳለሁ። የምትመሰክሩ ሰዎች ተዘጋጁ። ዛሬ ፕሮግራማችንን በጊዜ ነው የሚጨርሰው፣ ምክንያቱም ሌላ ፕሮግራም አለኝ። ከዚህ በኋላ ሌላ ሀገር እሄዳለሁ ከነገ ወዲያ እና ኮንፈረንሶች አሉ። ከዛ ቦታ ላይ ማስታወቂያውን እነግራቸዋለን። እዛ ከተማ ያላችሁ ሰዎች እንድትመጡ አጭር ክፍል እናገራለሁ። በክርስቲያን ውስጥ ሊኖር የተገባን ባህሪ እኛ ቅዱሳኖች ወይም በክርስቶስ ኢየሱስ ዳግም የተወለድን የእግዚአብሔር ልጆች ነን ብለን በእግዚአብሔር ቤት የምንመላለስ የእግዚአብሔርን ቃል የምናነብ እግዚአብሔርን የምናመልክ ሰዎች እግዚአብሔር እኛ ውስጥ ሁለት ባህሪ እንዲፈጠር ይፈልጋል። እነዛ ሁለት ባህሪ ለክርስትና ሕይወታችን ወሳኝና ጠቃሚዎች ናቸው። አንዱን ባህሪ የወሰደው ከእባብ ነው። አንዱን ባህሪ የወሰደው ከርግብ ነው። መጽሐፍ ቅዱሳችን ብዙዎቻችሁ እንደምታውቁት በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ያለውን ክፍል አነበዋለሁ። በጌታ በኢየሱስም እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ፣ ስለዚህ እንደ እባብ ብልሆች ልባሞች እንደ እርግብ የዋሆች ሁኑ። ኢየሱስ ለደቀ መዛሙርቶች የተነገረው ቃል ነው። አገልግሎት ውስጣቸው ካስገባ በኋላ ካሰለጠናቸው በኋላ ከተማሩ በኋላ አገልግሎት ምን እንደሆነ ካወቁ በኋላ ሊልካቸው ስላሰበ እንዲህ ብሎ ተናገረ። በተኩላዎች መካከል ልካችኋለሁ። የምትሄዱበት ቦታ ኮምፈርት ዞን አይደለም። የምትሄዱበት ቦታ ተኩላዎች ያሉበት ነው። ተኩላ ደግሞ አውሬ ነው። ሊጎዳችሁ በሚችል ቦታ ላይ እልካችኋለሁ። ወደዛ ስትሄዱ ግን ሁለት ካራክተር መያዝ አለባችሁ አላቸው። አንደኛው የእባብ ካራክተር ነው። አንደኛው የእርግብ ካራክተር ነው። እንደ እባብ ልባሞች ወይም ብልህዎች ሁኑ። ምክንያቱም በተኩላ መካከል የእርግብን ካራክተር ብቻ ይዘህ ከሄድክ ልትጠቃ ትችላለህ። በተኩላ መካከል የእባብ ካራክተር ያስፈልግሃል። የእባብ ካራክተር ደግሞ እባብን በተፈጥሮ ስትመለከቱት በጣም ብልህ ነው።
በጣም ተንኮለኛ ከንሰሳ ሁሉ ገና ዘፍጥረት ላይ ያላችሁት ተመለከቱ ሰይጣን ኤደን ገነትን ሊጎበኝ በሄደ ጊዜ እየጎበኘ ያለ እንሰሳቶችን ሁሉ ሲጎበኝ እባብን አየውና ተደነቀ ይሄ ለአገልግሎት ያስፈልገኛል አለ ሰይጣን እባብን ሲያው ምን አለ ስለ እባብ ሲናገር መጽሐፍ ቅዱስ ከምድር እንሰሳ ሁሉ ተንኮለኛ ነበር ተንኮል አለበት እንደገና ደግሞ ብልጥ ነው እባብን አይታችሁት ከሆነ እባብ ሳይቀደም ነው የሚቀደም ጣላት እንደሆናችሁ ስታውቁ መንገለ ካገኛችሁት እንደምታጠቁት ካወቀ ቀድሞ ነው የሚናደፈው ባ ቀድሞ ነው ጣላቱን አታክ የሚያደርገው ወይም ደግሞ ፊት ለፊት እንዳትግ ከጣላቶች ጋር ፊት ለፊት ላለመጋፈጥ የራሱን ስትራቴጂ የሚያበጅ እንሰሳ ነው እባብ እንሰሳ መሆኑን እንኳን እስኪያጠራጥር ድረስ ነው ተንኮሉ እንደገናም የብልሃቱ በጣም ብልሉ በጣም ብዙ እንሰሳዎች እንደባብ ብለህ አይደሉ እባብ ግን ብለህ ነው ለዚህ ነው ኢየሱስ ከእንሰሳዎች ሁሉ ብልሃትን ከባብ ወሰደ የባብ ብልሃት የእባብን ካራክተር አንዱ ማለት ነው ተንኮሉን ሳይሆን ብልሃቱ አንዳ ብዙ ሰው የእባብን ተንኮሉን ባህሪ ነው ወሰደው ተንኮሉን አይደለም ያለው የእባብን ብልሃቱ ጥበቡ ጣላት ሳይቀድመው መቅደሙ ጣላትን እንዴት እንደሚያመልጥ እንዴት ከጣላት ጋር ሳይጋፈጥ የራሱን ስራ በቀላሉ ሲምፕሊ ሰርቶ መሄድ እንደሚችል ስለሚያውቅ እግዚአብሔር ምንም እንኳን እባብ የተረገመ ቢሆንም የእባብን ካራክተር ኢየሱስ አድንቆለታል ባያደንቀው ኖሮ ለደቀ መዛሙርቶች የእባብን ካራክተር ያዙ ብሎ አይላቸውም ነበር የእባብን ካራክተር ኢየሱስ አድንቆታል እናንተ ደቀ መዛሙርቴ እናንተ የኔ መልእክተኞች ወደ ዓለም ስትሄዱ የምትሄዱባቸው ሰዎች ተኩላዎች ናቸው የተኩላነት ባህሪ ያላቸው ናቸው አንዳንድ ጊዜ ሳታስቡት ተልኳችሁን ሳጨርሱ መንገድ ላይ ሊቀጫችሁ የሚችሉ ሰዎች ናቸው በአስቸጋሪ ሰዎች መካከል ነው መልካችሁ ወደዛ ስትሄዱ ግን ከኔ ጋር በቆያችሁበት ካራክተር ዓለም ላይ ገብታችሁ ስራ መስራት አትችሉ ከኔ ጋር እንደ ተማሪና እንደ መምህር ኖረናል 3 አመት ተኩል አሁን ግን ወደ ዓለም ስትሄዱ ሌላ ካራክተር መያዝ አለባችሁ ስትሄዱ እንደ እባብ ልባም ሆኖ ሰዎችን በመንፈስ ያዋቸው ዓለምን በደንብ በመንፈስ መንጥሮ ብዙ ሰው እኮ የዋህ ስለሆነ ነው ባህት የሚሉ ብዙ ሰው የዋህ ስለሆነ ከተኩላ ጋር ወዳጅነትን መስርቷል የእባብን ብዙ በቤተክርስቲያን ኮንፊዥን አለ ቤተክርስቲያን አካባቢ ኮንፊዥን አለ አንዳንዱ ሰው የእባብን ባህሪ ብቻ ይዟል በቃ ብልሃት እሱም ሰልፊሽነት ነው ባላንስ ካላደረክ አደጋ አለው ቤተክርስቲያን ውስጥ ነው ነግራችሁ አንዳንዱ ሰው ያዝ ያለው እግዚአብሔር የእባብንም የእርግብንም ካራክተር ነው አንዳንድ ሰው የእርግቡን ትተው የእባቡን ይዟል ቤተክርስቲያን እያመሱ ያሉት የእርግቡን ትተው የእባቡን ብልህነት ብቻ ያዙ ሰዎች ናቸው በጣም አድቫንቴጅ የሚወስዱ የዋህነት ፈጽሞ በህይወታቸው የሌለ ሁለቱም አደጋ አለው ዝም ብሎ የእባብን ካራክተር ብቻ መያዝም ሰልፊሽነት ነው ዝም ብሎ ደግሞ አሉ ቤተክርስቲያን ውስጥ የእርግብን ባህሪ ያዙ የዋሃዎች ማንንም ሰው እንደመጣው ነው የሚነዳቸው ዓለማዊ መጥቶ ከቤተክርስቲያን አውጥቶ የሚወስዳቸው እህቶች ዓለማዊ ለምንድነው ከወደቀች በኋላ ለምንድነው ስትባል ወደ ጌታ ለመጣው ነው እኔ እኮ በቃ ወንጌል መማር ፈልጋለሁ አለኝ እኔ ደግሞ ላስተምረው ብዬ ጉዱን ከሚሉ እህቶች የዋሃዎች የጎደላቸው ነገር የእባብ ካራክተር ነው ሁለቱ ባላንስ መሆን አለበት ኢየሱስ ወደ ዓለም ስትሄዱ የእባብንም የእርግብንም ካራክተር ያዙት ሁለቱን ስትይዙ ዓለም በእናንተ ላይ አትጠበብ ቀድማችሁ ሐሳባችሁን ታውቃላችሁ ሐዋርያው ጳውሎስ እኮ ለዚህ ነው የዲያብሎስን ሐሳብ አንስተውም በየትኛው መንገድ ይምጣ ክርስቲያን ማለት ሞኝ ማለት አይደለም ክርስቲያን ማለት ብልህና የዋህ ማለት ነው ሁለቱ ካራክተሮች በውስጡ ያሉ ማለት ነው ክርስቲያን ማለት እንደዛ ነው አንዳንዶቹ ወደ ዓለም ሲገቡ የእርግብን ካራክተር ይዘው ነው የሚገቡት በመሰረቱ ይሄ ባህሪ እንዲገለጥ የፈለገው እግዚአብሔር ዓለም ላይ ነው ቤተክርስቲያን ውስጥ አይደለም ወደ ዓለም ስትሄዱ ለሚሽን ስትሄዱ
ስትሄዱ ከዓለማውያኖች ጋር ወይም ጌታ ኢየሱስ ክርስቶስን ከማያውቁ ሰዎች ጋር ባላችሁ ሪሌሽንሽፕ በስራ ቦታ ስትሄዱ የዋህ ብቻ አትሁኑ። የዋህ ብቻ ከሆናችሁ ህይወታችሁ ዲስትሮይ ይሆናል። ብዙ የዋህቶችና ወንድሞች ዓለማዊ በሆኑ ሰዎች ተወስደው መንፈሳዊ ነገራቸውን ጥለዋል። የተወደዱ መስሏቸው እግዚአብሔር በማይወደው ስፍራ ላይ ተገኝተዋል። ለምን? ብልህዎች ስላልሆኑ፣ የእባብ ካራክተር ስለሌላቸው፣ ጥበበኞች ስላልሆኑ። ብዙ ሰዎች በተለይ እህቶች፣ ወንዶች መጥተው በስራ ቦታ ላይ ሲያደናንቋቸው፣ እነሱ የሚዘምሩትን ዝማሬ፣ እነሱ የሚናገሩትን ቃል ፐ እያሉ ሲያዳምጧቸው የሚወሰዱ የዋህ እህቶች አሉ። ብልሁኝ፣ ያደነቀሽ ሊበላሽ ነው፣ ያደነቀሽ ሊያስጥልሽ ነው። ብዙ እህቶች ጸጋቸውን ጥለዋል። ዓለማዊ ሰዎች እንድናለን ብለው ቤተ ክርስቲያን ውሰጅኝ ብለው ቤተ ክርስቲያን ድረስ እጃቸውን ይዘው መጥተው ከዛ አንድ ሁለት ሶስት ቀን እኔ ብዙ ታሪክ ማውቀዋለሁ። በቃ የተነኩ መስለው የጌታ ነገር ባንቺ ውስጥ እኮ ይሰራል፣ የሚገርም ነው፣ ጴንጤ መሆን እፈልጋሉ ብለው የዓለም ሰዎች የዋህ የሆኑ የዋህ ካራክተር የሌላቸውን እህቶች እባክሽ እንዳንቺ መሆን እፈልጋለሁ ብለው ሄደው ቤተ ክርስቲያን ሄደው ተምረው ምን ያህል እየጠለቀ ነው ተምረው ደህንነት ተምረው አግብተው ልክ ካገቧቸው በኋላ ነቅነቅ የለም። አርፈሽ ቁጭ በይ፣ ከቤት እንዳትነቃነቂ፣ ጴንጤ ብሎ ነገር የለም። እንደዚህ አይነት ነገር አይሰራም ያሉ ዓለማዊ ወንዶች የወሰዷቸው ብዙ እህቶች ቤቶች ቁጠራቸው። እዚህ ውስጥም አላችሁ፣ ራሳችሁ ታውቁታላችሁ። በጣም በጣም ዓለም ላይ ስትቀርቡ የምትሄዱት ተኩላዎች መካከል ነው። በተኩላ መካከል ስትሄድ የባብን ካራክተር ካሪያስክ ትበላለህ። እንዳትበላ ከፈለግ የእባብ ካራክተር ያስፈልግሃል። እባብን እንኳን ብትጠላው፣ እባብ ምንም እንኳን በመጽሐፍ ቅዱስ መጥፎ ታሪክ ቢኖረውም ኢየሱስ የወደደለት የእባብ ካራክተር አለ። እባብ በመጽሐፍ ቅዱስ እርኩስ ቢባልም አዳምና ሔዋን ከኤደን ገነት ለመውጣት ምክንያት ቢሆንም ኢየሱስ ከእባብ ካራክተር የወደደለት ባህሪ አለ። እሱም ብልህ ነው። እባብ አይቀደምም። እባብ እንዴት አድርጎ ሰዎችን ቻሌንጅ እንደሚያደርግ ያውቃል። ጠላቶቹን ለይቶ ያውቃል። አንዱ የእባብ መገለጫ ታውቃላችሁ? አንዳንድ ጊዜ ገርመኛል። አንዳንድ ሰዎች ህፃን ልጅ እኔ ባለሁበት አካባቢ አንድ ጊዜ የመሰማው ምስክርነት ህፃን ልጅ እባብ እናቱ እግር ላይ ቁጭ ብሎ በእባብ ይጫወታል። እባቡ አይነድፈው ምን አይነው። በኋላ እናትየው ጮኸ፣ እባቡን አስጠለችው፣ ጮኸ አስጠለችው። ልብ በሉ፣ ይህንን ህፃን እባብ ያልነደፈው ለምንድን ነው ብላችሁ ብታስቡ ህፃኑ እባቡን እንደማይጎዳው ስለሚያውቅ ነው። እባብ በትክክል ጠላቶችን ያውቃል። አንተ ግን ብትሄድ የሆነ ዱላ ነገር ይዘህ ብትሄድ የሸክክ ብለህ ቀስ ብለህ ብትሄድ ያውቃል እንዴት አድርጎ እንደሚያመልጥ፣ እንዴት አድርጎ አታክ እንደሚያደርግ ያውቃል። እባብ ጠላቶቹን አንዱ ትልቁ የእባብ የጠቀመው ካራክተር ጠላቶቹን ቀድሞ ያውቃል። ዲዘርን ያደርጋል። ዲዘርኒንግ ስፒሪት። አንድ ክርስቲያን ወደ ዓለም ሲሄድ ይሄንን ዲዘርን የሚያደርገውን መንፈስ መሞላት አለበት። ሰዎች ጋር ሲቀርብ ከግንኙነቱ ባሻገር ሊመጣ የሚችለውን ተጽዕኖ ቀድሞ ማወቅ አለበት። ክርስቲያን እንደዚህ ነው፣ ሁሉን ይመረምራል። እሱ ግን ከማንም አይመረመርም። ብዙ ክርስቲያን በየዋህነት ወደ ዓለም ገብተው የእርግብን ካራክተር ይዘው ወደ ዓለም ገብተው እዛው ቀርተዋል። በተለይ እህቶች በደንብ አስተውላችሁ አዳምጡ። የሚያደናንቃችሁ ሁሉ የወደዳችሁ አይደለም። በጣም አምስትና ስድስት ተቀጽላ ስም ያወጣላችሁ ሁሉ የወደዳችሁ አይደለም። አንዳንድ እህቶች አሉ፣ እሱ እኮ ጴንጤ አይደለም እንጂ በቃ እኮ መኪና ውስጥ ብገባ ዝማሬ ነው የሚናገረው ነገር፣ ባህሪው፣ ካራክተሩ። አግቢውና ታየዋለሽ። አግቢውና ከእሱ ጋር የጠበቀ ግንኙነት ይኑርሽና የዛን ጊዜ የእሱ ካራክተር ይገለጣል፣ ትክክለኛ ማንነቱ ይገለጣል። ይሄ ግን ዲዘርኒንግ ስፒሪት ሲኖራችሁ፣ ጠላታችሁ በምንም በለሰለሰ ቃል ቢመጣ በለሰለሰ ድምፅ ቢመጣ ምንም ስምንትና ዘጠኝ ስምም ተቀጽላ ስም እያወጣልሽ ቢመጣ ከሚናገረው ከሚያቆላምጥሽ ነገር ጀርባ ያለውን ስለምትመለከች ትጸየፊዋለሽ፣ ትገስጭዋለሽ፣ ቃል ታወጭበታለሽ። ብዙም አይቆዩም። ብዙ እህቶች ሰጥመው የቀሩት
በየዋህነት መንፈስ ዓለም ገብተው ነው። እህቶቼ በጌታ ፍቅር ነግራችኋለሁ፣ እኔ እኮ ስትዘምሪ ደስ ይለኛል። እኔ እኮ አንቺ ስታገለግይ ብቻ ነው ልብ የሚነካው። አንቺ ካላገለገልሽ በፍጹም እኔ የትም ቦታ ሰምቼ ማላውቀውን ዝማሬ እኮ አንቺ ጋር ነው የምሰማው። በጣም እኮ መንፈሳዊነት አንቺ ጋር ነው ያየሁት ካለሽ የዛን ጊዜ ሬድ ላይን ነው። ተጠንቀቂ ተጠንቀቂ። አይደለም ሌላ ነገር የፈለግሽ። አንዳንድ ሰዎች ደግሞ አሉ ምስኪኖች፣ የዋሃዎች፣ የእባብን ካራክተር መያዝ የማይፈልጉ ሁል ጊዜ የዋሃው ነው የሚኖሩ። የዋ የትም ቦታ ሰዎች ከዓመት እስከ ዓመት አድቫንቴጅ የሚወስዱባቸው ሰዎች ቤተክርስቲያን ውስጥም አሉ። ቅድም ልብ በሉ፣ የእባብነት ባህሪ የሚገለጠው በተኩላዎች መካከል እንጂ በበጎች መካከል አይደለም። አንዳንድ ሰዎች የእባብነት ባህሪያቸውን የሚገልጡት በቤተክርስቲያን ነው። ቤተ ክርስቲያን ውስጥ በጎች መካከል ስላለ የውሃው የሚበላ የሚያጠቃ የለም። ግን ብዙ ሰዎች ዓለም ላይ ሄዶ መግለጥ ያለባቸውን ካራክተር ቤተ ክርስቲያን ውስጥ ገልጠው ብዙ ሰዎች ለመጎዳታቸው ምክንያት ሆነዋል አሉ። የተኩላነት የእባብነት ባህሪ ይዘው ቤተ ክርስቲያን ብዙ ሰዎችን የሚያባረሩ ብዙ ክርስቲያኖችን ከቤተ ክርስቲያን ያስወጡ ቤተ ክርስቲያን ናቸው። ድነዋል ግን አልተለወጡ። ቤተ ክርስቲያን ቁጭ ብለው የሚናደፉ ክርስቲያኖችን እየተናደፉ ከቤተ ክርስቲያን የሚያባርሩ፣ በጣም ደግሞ በስትራቴጂ ነው፣ በሚታይ መልኩ አይደለም። በአገልጋይነት ሙድ አገልጋይ በሚመስል ስፕሪቹዋል በሚመስል ነገር ሰዎችን እየወጉ የሚያባርሩ የእባብ ካራክተራቸውን በቤተ ክርስቲያን እየገለጡ ለቤተ ክርስቲያን መበታተን ምክንያት የሆኑ ሰዎች ቤተ ክርስቲያን ውስጥ አሉ። እዚህ ውስጥ የምትኖር ትችላላችሁ። በጣም ምንም አድቫንቴጅ የማይወሰድባቸው ዘመናቸውን ሁሉ አድቫንቴጅ እየወሰዱ እንዲኖሩ የሚኖሩ ሰዎች እግዚአብሔር ይፈውሳቸው። እዚህ ውስጥም ካላችሁ እግዚአብሔር ይፈውሳቸው። በበጎች መካከል እንደ እባብ አትንቀሳቀሱ። በበጎች መካከል በጉ ነው ኢየሱስ። በተኩላዎች መካከል ስልካችሁ ነው እንጂ እርስ በርሳችሁ ሁኑ አላላችሁ። በተኩላዎች መካከል ስልካችሁ እንደ እባብ ልባሞቹ ነው፣ አስተዋዮቹ ነው። እሱም ብቻ ደግሞ ብሎ አይደለም፣ ኢቭን በተኩላዎች መካከል ደግሞ ባላንስ አድርጎ አላቸው፣ እንደ እርግብም ደግሞ የዋሃዎቹ ነው። የእባብን ካራክተር ብቻ ይዛችሁ ወደ ዓለም ከገባችሁ ሰዎችን ወደ ጌታ መምጣታችሁ ፍቅራችሁን መግለጣችሁ። ስለዚህ የእርግብም ካራክተር ያስፈልጋችኋል። ሁለቱን ነው ባላንስ አድርጋችሁ ስታቀርቡ አታክ ሊያደርጋችሁ ሊጥላችሁ ቅድስናችሁን ሊያስጥል ከእግዚአብሔር ቤት ሊያስወጣችሁ የመጣውን ጠላታችሁን የእባብን ካራክተራችሁን በመጠቀም ስታቆሙት ፍቅር የሚያስፈልገውን ወደ ጌታ መምጣት ያለውን መምጣት የሚገባውን ሰው ፍቅራችሁን የዋህነታችሁን ለግሳችሁ ወደ ጌታ አምጡት ነው። የዋህነት ዝም ብሎ የዋህነት በቤተ ክርስቲያን ዝም በዓለም ላይ ዝም ብሎ የዋህነት መንፈሳዊነት አይደለም። አንዳንድ ሰዎች መንፈሳዊነት ይመስለዋል። የዋህነት መንፈሳዊነት አይደለም። የዋህነት ያለ ብልህነት ሞኝነት ነው። መንፈሳዊነት ማለት የዋህና ብልህ መሆን ነው። ሁለቱን ካራክተር መያዝ አለባችሁ። አንዳንድ ሰው ዘመናቸው ሙሉ ሰው አድቫንቴጅ ሲወስድባቸው የማይናገሩ ሲናገሩ ራሱ መንፈሳዊነታቸውን የሳቱ የሚመስላቸው እኔ እኮ ይህንን ደግማ ይህን ታደርግብኛለች፣ ደግማ ገንዘብ ትበደረኛለች፣ ትወስዳለች፣ ታጠፋለች፣ እንደገና ትጠይቀኛለች፣ ትወስዳለች። ጠይቀት ጠይቀት፣ የወሰደችውን የዘረፈችውን ገንዘብ ጠይቀት ትመልስ። መመለስ መልሽ ብሎ መጠየቅ ኃጢአት የሚመስላቸው ወቶች አሉ። ገንዘቧ ተወስዶ አበድራ እንደገና ደግማ አበድራ ገንዘቧ ተወስዶ በይሉንታ ነገሯ ታስሮ አምልኳ ታስሮ ውስጧ በጥላቻ ተሞልቶ ብጠይቃት ትቀየመኛል። ይሄ የዋህነት አይደለም፣ ሞኝነት። በቤተ ክርስቲያን ሆነው የሰውን ገንዘብ የሚዘርፉ በትክክል መጠየቅ አለባቸው። ጠይቀት፣ ካልመለሰች ለፓስተሩ ለመሪዎች አቅርቢያት። ውሰጅና ገንዘቤ ወስዳለች እመልሳለሁ ብላ ተበድራኛለች፣ ነገሩን አልመለሰችም፣ ስለዚህ ይህን ያህል ጊዜ ጠብቄያታለሁ፣ እባካችሁ ተቀበሉልኝ። ይሄ መንፈሳዊነት ነው፣ መንፈሳዊነት ነው። አለመጠየቅ መንፈሳዊነት አይደለም፣ ሞኝነት ነው። እግዚአብሔር ደግሞ ሞኝ ልጅ የለው፣ ሞኝ ልጅም እንዲኖረው አይፈልግም። እግዚአብሔር ያለው ልጅ ብልህና ጥበበኛ፣ አስተዋይ፣ እንደገና የዋ ባላንስ ያደረገ ቅዱሳን ብዙ ገራገርነት
መንግስተ ሰማያት ያስገባል ብላችሁ የምታስቡ እንደዛ አይደለም። ብዙ ገራገርነት እንደውም ከመንግስተ ሰማያት ሁሉ ሊያስወጣ ይችላል። ብልሆቹ ብልህ አለመሆን ጸጋን ያስጥላል። ብልህ አለመሆን ከእግዚአብሔር መንግስትም ሊያስወጣ ይችላል። ባላንስ አድርጉት። እንደ እባብ ብልህ፣ እንደ እርግብ የዋሃውን የእባብንም ካራክተር ያዙት፣ የእርግብንም ካራክተር ያዙት። እነዚህ ሁለቱን አንድ ላይ ስትይዙት ትክክለኛ ባላንሱን የጠበቀ ክርስቲያን መሆን ትችላላችሁ። ራስ ወዳድም አትሆኑም፣ የዋህነት አላችሁ። ሞኝም አትሆኑም፣ ብልህነት አላችሁ። ሰይጣን የሚፈራቸው ክርስቲያኖች እንደዚህ አይነት ሰዎች ናቸው። ብዙ የዋሃዎች ናቸው የእግዚአብሔር ቤት መሰደቢያ ምክንያት የሆኑት። ብዙ ገራገር ወንድሞችና እህቶች፣ በተለይ እህቶች፣ ብዙ ገራገሮች። ትናንት ነበረች ዛሬ ጠፋች የተባለች የዋህነት ለእግዚአብሔር ክብር አይጠቅምም። ዝም ብሎ የዋህነት ለእግዚአብሔር ጥቅም አለ። ዝም ብሎ ደግሞ ብልህነት እሱም አደገኛ፣ እሱም ለእግዚአብሔር ክብር አይጠቅምም። ሰልፊሽ ያደርጋል። ባላንስ አደረጉት። ኢየሱስ ክርስቶስ ጌታ ነው። አንዳንድ ሰው ይገርመኛል። በዓለም እያለ በጣም ጥበበኛ፣ በጣም አክቲቭ የሆነ ሰው ለሞኝነት የተጠራ ይመስል ቤተክርስቲያን ሲገባ ሞኝ ይሆናል። አይደለም፣ እሱ ፊቱ ራሱ ሞኝ ይሆናል። በቃ እንደዚህ በቃ ይጥለዋል። እንደዚህ ያን ነገር አለን። እግዚአብሔር እኮ ከዓለም ያመጣህ እኮ ባህሪ ሊዋጀው እንጂ ክፋትን ሊያወጣ እንጂ ሞኝ ሊያደርግ አልጠራም። ሞኝ የሚባል ጴንጤ የለም። እንደውም የቀደሙት አማኞች አንዱ የሚያሳዝኑኝ ነገር ይሄ ነው። በጣም በቃ በጣም ራሳቸውን የሰጡ ስለሆነ መብታቸውን ሁሉ የሰጡ ስለሆነ አንዳንድ ጊዜ ሞኝነት ወደ ውስጣቸው ይገባና ሲጎዱ እንመለከታለን። ክርስትና ማለት ሞኝ መሆን ማለት ሳይሆን ጥበበኛ መሆን ማለት ነው። ብልህ መሆን ማለት ነው። ክርስትና ማለት ያ ነው። ሐዋርያው ጳውሎስ አለ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ከስጋና ከደም ጋር አልተማከርኩም አለ። የሐዋርያው ጳውሎስ የዓለም ካራክተሩን ነው እግዚአብሔር ወደ ቤተ ክርስቲያን አምጥቶ የተጠቀመበት። ክፋቱን ብቻ ከውስጡ አወጣና መንፈሱን በሐዋርያው ጳውሎስ ጨመረና በራሱ ማንነት እንዲያገለግለው አደረገ። ለዚህ ነው ሐዋርያው ጳውሎስ ልጁን በእኔ ሁኔታ በእኔ ካራክተር ሁኔታ ሊገልጠው በወደደ ጊዜ ከስጋና ከደም ጋር አልተመከፉም አለ። ፈቃዴን ሰጠሁት አለ። ሐዋርያው ጳውሎስ ማን ነበር? ጌታን ከመቀበሉ በፊት ሐዋርያው ጳውሎስ ማን ነበር? ደፋር ነበር። አሳዳጅ ነበር። ምንም ነገር የማይፈራ ሰው ነበር። ለጽድቅ ብሎ በተሳሳተም መንገድ ቢሆን ሰዎችን እስከ ደማስቆ ድረስ የሚያሳድር ሰው ነበር። ኢየሱስ ሲያገኘው ያንኑ ካራክተሩን ተጠቀመበት። ያንኑ ድፍረቱን ለወንጌል ተጠቀመበት። ብዙ ሰዎች ዓለም ላይ አክቲቭ ሆነው በጣም ክሬቲቭ ሆነው በስራ ቢባል በትምህርት ቢባል ሆነው ጌታ ሲያገኛቸው የሆነ የሌላ ሰው ከሆነ ከክፍለ ሀገር የመጣ ሰው ይመስላሉ። ነውር ነው። ለእንደዚህ አይነት ነገር እግዚአብሔር አልጠራንም። ሞኝ አትሁኑ። ጴንጤ ማለት ልቡ የተሰበረ እንጂ ወገቡ የተሰበረ አይደለም። ብዙ ሰው ጴንጤ ማለት አዘቅ እንዲያቀርቅሮ የሚሄድ ይመስላል። ጴንጤ ማለት ልቡ ለእግዚአብሔር የሰበረ ነው። ብዙ ሰዎች ልባቸውን ሲያሰብሩ አንገታቸውን ሰብረዋል። እግዚአብሔር ለአንገት ሰበራ የጠራው ክርስቲያን የለም። ልባችንን ሰብረን ግን ብልህና አስተዋይ ጥበበኞች እንድንሆን። ሰይጣን የሚፈራቸው ክርስቲያኖች እነማን ናቸው ብትሉ፣ እንደ እባብ ብልህ፣ እንደ እርግብ የዋህ የሆኑ። በቃ በፍጹም አያገኛቸው፣ በምንም መንገድ አያገኛቸው። ሰይጣን በየትኛውም ቀዳዳ ቢመጣ ብልህ ስለሆኑ ለምን እንደመጣ ምን ለማስጣል እንደመጣ ምን ሊያደርግ እንደመጣ ቀድሞ ስለሚያውቁ ሰይጣን ይቃወሙታል። እንደገና ደግሞ የዋህነት ደግሞ የሚጠቅማችሁ ሰልፊሽ እንዳትሆኑ። ሰው በተፈጥሮ ራስ ወዳድ ነው። ሰው በተፈጥሮ ለራሱ ያዳላል። ሰው በተፈጥሮ ለራሱ የሚመቸውን ነገር ይፈልጋል። ባላንስ እንድታደርጉ የሚያደርጋችሁ፣ ለሰውም እንድታስቡ የሚያደርጋችሁ፣ ለሰውም ይሄ ነገር ለሌላውም መሆን አለበት እንድትሉ የሚያደርጋችሁ የዋህነት ነው። የዋህነት የሌለው ክርስቲያን ለወንጌል አይመችም። ብዙ ሰዎች አሉ አሁን ክርስቲያን ሆነው ውይ ውይ፣ ኧረ ከእሷ ጋርማ አላመልክም የሚባሉ በጥባጭ ሆኑ። እንዴ እሷ ክርስቲያን ነች የሚባሉ እህቶች፣ እሱ ክርስቲያን ነው እሱ እኮ ማለት የሚባሉ ክርስቲያኖች አሉ። የክርስትናን ስም ይዘው ግን ካራክተራቸው ልክ እንደ ዓለም የሆነ ያልተለወጡ የግብፅ ልምምዳቸውን በቤተ ክርስቲያን መጥተው ተግባራዊ የሚያደርጉ ክርስቲያኖች ሞልተዋል። ለወንጌል እንቅፋቶች ናቸው። እንደነዚህ አይነት ሰዎች
የዋህነት መንፈስ ካልገባባቸው ራሳቸውን ሀምብል አድርገው መኖር ካልቻሉ ለወንጌልም ቀበኞች ናቸው። እግዚአብሔር እንደነዚህ አይነት ያልተለወጡ የማይለወጡ ሰዎችን ከመንገድ ላይ ይጥረግልን። ብዙ ነገር ስለማወቅ ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። የተጠራ ነው እንደ እርግብ የውሃ እንደ እባብ ብልህ ለመሆን እንጂ የእባብን ካራክተር ብቻ ይዘን በቤተ ክርስቲያን የራሳችንን መብት እያስጠበቅን ሁል ጊዜ እኔ ለእኔ ከእኔ ለምን ተነካው ለምን ይሄ ተነገረ ለምን ይሄ ሆነ እያልን ዘመናችንን ሁሉ በውስጣችን ያስቀመጠው የእግዚአብሔር ጸጋ እንዳይገለጥ ከሚያደርገው ነገር አንዱ ምንድን ነው ታውቃላችሁ? ሰው ራስ ወዳድ ሲሆን፣ ራስ ወዳድ ሲሆን ሰው በመጀመሪያ የሚከራከረው ለእግዚአብሔር ሳይሆን ለራሱ ነው። ለራሱ የሚከራከር ሰው ደግሞ የእግዚአብሔር ጸጋ በውስጡ ቢኖርም አይገለጥም። የብዙ ሰዎች በውስጣቸው ያለው መለኮታዊ ጸጋ እንዳይገለጥ እንቅፋት የሆነ ነገር ሰዎች ብዙውን ጊዜ ለራሳቸው የቆሙ ናቸው። ቤተ ክርስቲያን ውስጥ ሆነው እግዚአብሔርን ሳይሆን የሚያገለግሉት ራሳቸውን ነው። እግዚአብሔር ደግሞ የጠራን እሱን እንድናገለግለው ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። ደቀ መዛሙርቶቹን በተኩላዎች መካከል ሲልካቸው እንደ እርግብ የውሃ እንደ እባብ ብልህ ሆኖ አላቸው። ወገኖች ለእናንተ ያለ መልእክቴ ነው፣ ወደ ዓለም ስትሄዱ እንደ እርግብ የውሃ እንደ እባብ ብልህ ሆኖ፣ ወደ እግዚአብሔር ቤት ስትመለሱ ግን የውሃ ሆኖ ነገር ነው። ምክንያቱም በጎች መካከል ናቸው። በግ ተንኮል የለበትም። ከእንስሳ ሁሉ ተንኮል የሌለበት ማለት በግ ነው። እኛ በጎች ነን። ወደ እግዚአብሔር ቤት ስትቀርቡ ያንን የዓለም በዓለም ላይ ልትገልጡት የሚገባውን በጥንቃቄ ልትሄዱበት የሚገባውን በጣም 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 ኤክስትሪም የሄደ የእባብ ካራክተር ተዉት። ያ ማለት ግን ሳታስተውሉ ዝም ብላችሁ ሂዱ ማለት አይደለም። ክብር ሁሉ ለጌታ ለኢየሱስ። ባላንስ የሆነ ህይወት በኢየሱስ ክርስቶስ በእናንተ ላይ ይሁን። ኢየሱስ ያድናል። ይሄ ነው መልእክቴ። እንግዲህ ይሄን ያህል ከተናገርኩ የምትመሰክሩ ሰዎች ከአሁን ሰዓት ጀምሮ መደወል ትችላላችሁ። የምትመሰክሩ ሰዎች ዛሬ እንግዲህ እንደነገርኳችሁ ከአርብ ጀምሮ ቨርጂኒያ አገልግሎት አለኝ። ጂሰስ ወንደርፉል ቸርች አርብ፣ ቅዳሜ፣ እሁድ አገልግሎት አለ። ቨርጂኒያ፣ ዋሽንግተን ዲሲ፣ ሜሪላንድ አካባቢ ያላችሁ ከአርብ ማታ ጀምሮ እዛ አገልግሎት ስላለ አብረን በጌታ ፊት የእግዚአብሔርን ጸጋ እንካፈላለን። ሄሎ ሄሎ። እሺ፣ የኮምፒውተሩን ድምጽ ዝግዩ። የኮምፒውተሩን ድምጽ እየሰማሁ አቤት። የኮምፒውተሩን ድምጽ እየሰማሁት ነው። ዝግዩ የፌስቡክ እየተከታተልኩ ነው። እንትን ጸሎቱ እየተከታተልኩ ስለሆነ ነው። ኦኬ፣ ለምንድን ነው የደወልሽው? አሁን ለምስክርነት ደውዬ የተባለው ነው እኮ። መስመር እኮ እንድትመሰክር እኮ ነው። ድምፅ ያ የፌስቡኩ ድምፅ እየረበሸን ነው። የፌስቡኩን ድምፅ አጥፊው። ስልኩ ብቻ እናዳምጠው። አሀ፣ ኦኬ። የእሱን ስንገር የፌስቡኩን ድምፅ አጥፊው። እየሰማሁት ነው። እሺ እሺ። አሁን ጥሩ ነው። እዛው መስመር ላይ ቆየኝ አንዴ፣ ማስታወቂያ እየተናገርኩ ነው። ጠብቅኝ፣ አትዝጊው። ክብር ሁሉ ለጌታ ለኢየሱስ ይሁን። አርብ ለታ ከአርብ ጀምሮ ማለት ነው፣ ልጨርስላችሁ ብዬ ነው። አርብ፣ ቅዳሜ፣ እሁድ ቨርጂኒያ ጂሰስ ወንደርፉል ቤተክርስቲያን በሁለት በሶስትና በአራት በሳምንቱ ደግሞ 9 10 እና 11 አማኑኤል ሙሉ ወንጌል ቤተክርስቲያን ሜሪላንድ እና እዛ እንገናኝ። ጌታ ኢየሱስ ይባርካችሁ። እዛ ቨርጂኒያ፣ ዋሽንግተን ዲሲ፣ ሜሪላንድ አካባቢ ያላችሁ ቅዱሳኖች የጌታን ጸጋ አብረን እንካፈላለን። የእግዚአብሔር መንፈስ እንዳደረገን እንሆናለን። የወደደውን በመካከላችን ይሰራል። ጸልዩ፣ እኔም እየጸለይኩ ነው። ጌታ ይባርካችሁ። እሺ፣ ወደ ዋናው ስቱዲዮ እንመለስ። እሺ እህቴ፣ እንዴት ነሽ? አቤት አቤት። ጌታ ኢየሱስ ይባረክ። ምንድን ነው ጌታ ያደረገልሽ? ጌታ ለእኔ ያደረገልኝ በመጀመሪያ ሰላም ሻሎም ብያለሁ። ቅዱሳን እህት ወንድሞቼ፣ ጌታ ኢየሱስ ስሙ ይባረክ። እግዚአብሔር ታላቅ ነገር ካደረገላቸው ሰዎች ቁጥር አንዷ እኔ ነኝ። ለምን? በመጀመሪያ ደረጃ የተደረገልኝ ጌታ ኢየሱስን
እንደ ግል አዳኜ የተቀበልኩ ጊዜ ወደርና ወሰን የሌለው ትልቅ ነገር የተደረገልኝ ሰው ነኝ። ምክንያቱም ከዚህ የሚበልጥ ምንም ነገር ስለሌለ። በመቀጠል ደግሞ እግዚአብሔር በእግዚአብሔር ልጅ ተጠቅሞ ባለፈው ጊዜ ያደረገልኝን ነገር ለማመስከር ነው ዛሬ እንትን ያልኩት። ምንድነው የሆነው? ከዛ በፊት እኔ ያመኝ ነበረ። ምንድነው የሚያመኝ? ግማሽ አካሌ ግራ ጎን ግራ ከሰውነቴ ግራው የግራው ክፍል ማለት ጡቴን፣ ወገቤን፣ እግሬን በጣም ያመኝ ነበረ። የሚያመኝም ለትንሽ ጊዜ አይደለም። ኦልሞስት ለሰባት ስምንት ዓመት እንደዛ ማለት ይቻላል። ግን ስፔሻሊ ደግሞ ከአራት ከሶስት ዓመት ወደዚህ ደግሞ እጅግ በጣም ነበር ያመኝ የነበረው። በዚህ ሁሉ ሁኔታ ውስጥ እያለሁኝ ግን በቃ ምንም በቃ እግዚአብሔር ፊት ከማቅረብ በስተቀረ ምንም ማድረግ አልፈለግኩም ነበረ እና ሁሌም እግዚአብሔርን እጠይቀው ነበረ። እኔ በመገረፍ ቁስል እየዳንኩ ነኝ፣ በሽታ ከኔ ጋር መቀጠል አይችልም፣ እኔ በመስቀል ላይ ስራ የተጨርሶልኛል እያልኩኝ በጌታ ፊት ሁሉ ጊዜ በጌታ ፊት ነበረ መሆነው። እኔም ባለቤቴ ምንም እየጸለይን እግዚአብሔር ያልኝ እንጂ በኢየሱስም አንተ በሽታ እለዋለሁ፣ ሁሉ ጊዜ ነግረዋለሁ። ሌሎችም ገለህ ሊሆን ይችላል፣ እኔን ግን አትገለኝም። እኔ ጥሪ ያለኝ ሰው ነኝ። እኔ የቃል ኪዳን ልጅ ነኝ። እንደ ማንም ተራ ሞት መሞት አልፈልግም እያልኩኝ ሁሌ እናገራለሁ። ባለቤቴም ሁሌ አብረን እንጸልያለን እና እንደዚህ እያልኩኝ ጊዜቶች ወሰደ። ግን እግዚአብሔር በጊዜያቶች ለእኛ ነው እንጂ ረዥም እግዚአብሔር በራሱ ጊዜ አለው። በራሱ ጊዜ ሲመጣ ሁሉም በጊዜ ውብ አደረገው እንደሚለው ቃሉ እግዚአብሔር በጊዜው ሲመጣ መቼ እንደሚመጣ እንዴት እንደሚመጣ አናውቀው። እሱ ነው ጊዜውን ሰዓቱን ነገሩን የምናውቀው። እና በጊዜው እግዚአብሔር ለእኔም ደረሰልኝ። ባላሰብኩትና ባልጠበቅኩት በእውነት ይሆናል ባላልኩት። ምክንያቱም ከዛ በፊት አዎ ብዙ አገልጋዮች ጸልየውልኛል፣ እኔም ጸልያለሁ። እንደነገርኳችሁ ብዙ ነገር አድርጌያለሁ በጸሎት ደረጃ ማለት ነው። ግን በቃ ነገሩ ያው ነው። ግን ሁሌ ያው ቢሆንም እኔ ሁል ጊዜ እግዚአብሔርን እለው ነበረ። እኔም ቀን አለኝ፣ እኔም ተራ አለኝ፣ እግዚአብሔር አያልፈኝም እል ነበር ሁል ጊዜ። እና እንደዚህ ሆኖ ሳለ ከዚህ ከ15 ቀን በፊት በጣም የእውነት በጣም አሞኝ ነበረ። አመም ስላችሁ ጡቴ ያብጣል፣ በጣም ይከብዳል። ይከብደኝ ነበር ለእኔ ማለት ነው፣ ይከብደኛል። ቁስል የለው ምን የለው ግን ይከብደኛል። ወገቤን ያመኛል፣ እግሬን እንደ ሽባ ብርድ ሲሆን መሄድ አልችልም። ሱሪ አንድ ብቻ መልበስ አልችልም፣ ከቀዘቀዘኝ ስለሚያመኝ ሁለት ሱሪ ደርቤ ነው አድርጌ የሚሄደው። ሱሪ ራሱ እግሬን እንዳይበርደኝ፣ ወገቤን እንዳይበርደኝ ልክ ከበረደኝ እንደ እንጨት ነው እግሬ ራሱ የሚቆመው። ቁጭ ካልኩኝ ረዥም ሰዓት መቀመጥ አልችልም፣ መቆመም ረዥም ሰዓት አልችልም። ስቀመጥ ወገቤን ያመኛል፣ ስቆም እግሬን ያመኛል። የሆነ ግራ የገባው ነገር ነበር እና በዛ መሀል ከ15 ቀን በፊት አሞኝ ነበር። ይህንም ግን ነገር ለማንም አልናገርም፣ ከኔና ከባለቤቴ ውጭ ማንም አያውቅም። ከዛ ቁጭ ብዬ እያለ አጋጣሚ የጾም ጸሎት ቀኔ ነበረ የዛኔና ጸልየም ብዬ ወደ እንደዚሁ 4 ሰዓት ነው 5 ሰዓት አካባቢ ላይ አንዲት ጓደኛ አታውቅም መታመሜት ግን ዝም ብላ ይሄንን ፕሮግራም እስቲ ይሄንን ነገር ፌስቡክ ላይ እየተከታተልኩት ነው ታውቂዋለሽ ወይ ተከታተዩ ስልና በሚሴንጀር ትልክልኛለች ይሄንን ፕሮግራም ማለት ነው። እኔ ደግሞ አላውቀውም፣ ይሄንን ፕሮግራም አላውቀውም። ይሄንን ፌስቡክ ራሱ የለኝም ነበረ፣ ይሄንን እንትን የማውቀው ነገር አልነበረኝም። ከዛ ተከታተዩ እኔ ለእህቴ ለልጄ ብላ እሷ ለልጇ እግዚአብሔር ያደረገላት መሰከረችልኝ ማለት ነው። እና ምን መታመሜን አውቃ ሳይሆን ግን በቃ ራሷ ለልጇ የተደረገላት ነው ለእኔ ነገረች። ልጅቷ እግዚአብሔር እኮ በሱ አልፎ ልጄ እንደዚህ ውሃ ይዛ ስትጸልዩ ብሎ ውሃ ይዛ ስትጸልይ ለሌቱን ሙሉ ሲያስመልሳት አድሮ በማግስት ታምር ሆነላት። መንጃ ፍቃድ ለማውጣት ብዙ ተቸግራ ነበር። መንጃ ፍቃድ አወጣት። እኔ ብሄድኩበት እንዳትሄድ ያልኩት እግዚአብሔር ምናምን ብላ ብቻ ምስክርነት ስትነግረኝ ገርሞኝ እስኪ ያልኩኝና ካፍቼ ያየሁት ማለት ነው ይህንን ፕሮግራም። ከዛ እያየሁት በቃ በጣም ደንቆኝ ቃሉ ምሰማ ነበረ አስታውሳለሁ። እንደተሰበከ በደንብ እንትን ብዬ ውሃ ይዛ ስትጸልዩ ሲባል ኦኬ ያልኩኝና ውሃ ይዤ እኔ መጸለይ ጀመርኩ ማለት ነው። እግዚአብሔር ሰው ጸልዩ ጠጡ አሁን እና ምን አለ እግዚአብሔር ሰው አሁን አለ አንዳንዶቻችሁ ታንቀጠቅጣችኋል፣ አንዳንዶቻችሁ ያስመልሳችኋል፣ አንዳንዶ የተለያየ ነገር በሰውነታችሁ ሊፈጠር ስለሚችል አትደናገጡ፣ ሲስተሙ ነው እና ምንም አትደናገጡ፣ ሌላ ነገር አይደለም፣ በዛ ነው የሚወጣው ምናምን ብሎ ሲናገር ኦኬ ብዬ እኔ እንዳውም ወዲያው ነበር የሚሆን የመሰለኛ ነገር ማለት ነው። ጠጣሁን ግን ምንም የሆነ ነገር አልነበረም። በወቅቱ መሸ፣ ምንም የሆነ ነገር አልነበረም፣ የተለወጠ ነገር ምንም ነገር አልነበረም። ኦኬ አልኩኝና አይ በቃ ይሄ ነገር ዛሬ ማልፎኛል ማለት ነው፣ ግን እግዚአብሔር ጻድቅ ነው በሚለው ምንም እንትን ብዬ ትቼው ተኛል ማለት ነው።
ተኝተህ ለሊት 8 ሰዓት ወይ 9 ሰዓት ላይ ልክ ሰው እንደሚቀሰቅስ ቀሰቀሰኝ ሆነ ነገር። ከዛ ብድግ አልኩኝ ማለት ነው። ከዛ ብድግ ስል በቃ ተኝቼ አይደለም የተሰማኝ፣ ግን ብድግ ስል ሰውነቴ እንደ እሳት ይቃጠላል። ጨጓራዬ በተለይ ጨጓራዬ አቃጠለኝ። ጨጓራዬ ነው መሰለኝ እኔ። ከዛ ባለቤቴም ነበር ከጎኔና ምንድን ነው ጨጓራዬ በጣም ተቃጠለ ስለው እንዲህ ምንድን የበላሽ ይለኛል። እሱም ራሱ ኧረ እኔ አላውቅም ምንድን የበላሽ እየተባባል ምግቡን እያሰብ ወደ ጭንቅላቴ ወጣ ማለት ነው። ጭንቅላቴን ምግብ ማቃጠል አደረገኝ እና በጣም በሚገርም ሁኔታ አስመልሰኝ ማለት ነው። ሲያስመልሰኝ እንደ መቀጥቀጥ እንደ ማንቀጥቀጥ እንደ መብረድም እንደ ማቃጠልም ያደርገዋል ሰውነቴ። ስለ ካስመልሰኝ በኋላ ለምን ያስመልሰኛል ትዛ ላይ የተባለው ነገር እንዲህ አልኩኝና አልክ አስመልሰኝ ሲጠል አደለም አንተ ጠጓሬ አደለም የታመሙ ቀን ቀን ቅድም ስንጸልይ የጠጣሁት ውሃ ነው። እሱ እኮ ተናግሯል፣ ልጁ እኮ ተናግሮ ነበረ ይሄን ውሃ ስትጠጡ እንዲህ እንዲህ አይነት ነገሮችን ያጋጥማችኋል ብሏል። እኔ አሁን አሞኝ አይደለም፣ እኔ አሁን ተፈውሼ ነው ይሄ ነገር የሆነው ስለው አሀ ለእናሱ ኦኬ ስል አሁንም በቃ ከሚያንቀጠቅጣቸው ወገኖች አንዷ ነኝ ማለት ነው። ከሚያስመልሳቸውና ከሚያንቀጠቅጣቸው ስለሆንኩኝ ተፈውሼ ነው እንጂ ህመም አይደለም፣ ጨጓራዬም ታመሜ አይደለም። እና እግዚአብሔር ለእኔም ደርሶልኝ ነው አልኩት። በቃ ጌታን አመስግነን ተኛን ማለት ነው። ከዛ ጌታ በሚያውቀው ጠዋት ስነሳ የሆነ በቃ ሰው በሽታ ይረሳል። ቀላል አይደለም የነገርኳቸው 5 ዓመት በጣም የታመምኩበት ከዛ በፊት ደግሞ የተጀማመረበት እርሰት ታሪኬው የሚከብደኝ ይሄ ወገቤ ስቀመጥ ስቆም ሲሄድ ምናምን የሚሰማኝ በቅዝቃዜ ሰዓት እንዲህ ሰው ሲሆን መንቀሳቀስ እንትን የሚለኝ እረስቸው በማግስቱ ትምህርት ቤት ሄድኩኝ። ምንም አልሆንኩም። በሰላም እጄ መጣ እረሳሁት። ጡቴ ከብደኝ የነበረው ጠፋ። ማታ ላይ ነው ግን አልኩኝ በየሱ እንዲህ በአንድ ነፃ መሆን ይቻል ነበር እንዴ ነው ያልኩት ለራሴ ማለት ነው። በቃ እስቲ በቃ የሆነ ከሆነብኝ ነገር የተነሳ ቆይ አልኩኝ። አየው አየው ይህ አሁን እንግዲህ 15 ቀን ሆኖኛል ማለት ነው። የለም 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 ነፃ። ጌታ ኢየሱስ የተባረክ ይሁን። አሜን። ክብር ሁሉ ለጌታ ለኢየሱስ ይሁን። የደረሰልሽ መንፈስ ቅዱስ ለዘላለም የተባረከ ይሁን። አሜን። ይባረክ ለዘላለም። በእውነት በጣም ጌታን አመስግኑልኝ። ሁላችሁም ተረኛ ናችሁ። ጌታን አመስግኑ። በእውነት እግዚአብሔር ይደርሳል። ምንም ያህል ጊዜ ሲፈጅ እውነት ነው ይከብዳል። ቀላል አይደለም። የተረሳችሁ ሁላ ሊመስላችሁ ይችላል፣ ግን እግዚአብሔር አይረሳም። የእውነት ልንገራችሁ አይረሳም። 5 ዓመት ይቁጠር የሚላይ 6 ዓመት ይቁጠር። እንደውም ደስ የሚለው ምንድን ነው የዛን ያህል ዓመት መኖር መቻላችን ከዛ ጋር ያስደንቃል። ጎደኛ ታመው የሉ እኛ ግን ጌታ ስላለን አለን ደግሞ እንኖራለን። ክብር ለኢየሱስ ይሁን። ብቻ እምነታችንን አንጣ፣ ብቻ እሱን አንተው። አሜን። ትልቁ ነገር የፈጀውን ይፍት፣ የፈጀውን ይፍት። ጌታን ብቻ አትተው። በቃ ተረኛ ነኝ በሉ፣ ለበሽታችሁ ንገሩት። ሌላውን ገለህ እንኳን ቢሆን እኔን አትገለኝም፣ ንገሩት። እንደ ይሰማል። ተልኮ አይደል የመጣው? ሰይጣን አይደል የላከው? ሰምቶት አይደል የመጣው? የእኛነት ድምፅ ይሰማል። ሌላውን እንዲህ አድርገህ ሊሆን ይችላል፣ እኔን ግን አታደርገኝም። እኔ ሊያደርገኝ የሚችል በዋጋ የገዛኝ እግዚአብሔር ብቻ ነው። በቃ ያቆመኝ ለእኔ ይሄ ቃል ነው። የእውነት ከህመም የተነሳ ምቆም የሚል ሴት አልነበርኩ፣ ግን ቃሉ ሁሌ ያቆመኝ ነበረ። የመስቀሉ ነገር ሁሌ ሲመጣብኝ እኔ እኮ በዋጋ የተገዛው ተራ ሴት አይደለሁም፣ ደግሞ ተራ ሞትም አልሞትም እለዋለሁ ሁሉ ጊዜ ለሴታ። አባቶቼ በወንጌል ነው የሞቱት፣ እኔ በወንጌል ነው እንጂ ብሞት በበሽታ እንትና ታማ ሞተች እንደተባለ እንዲህ አይነት ሴት አይደለሁም፣ ለዚህ አልተጠራሁም እያ ሁሌ ሁሌ ይሄን ቃል ነበረ የምናገረው። ዛሬ ደግሞ ይኸው የክብር ሞት ልሞት እግዚአብሔር ፈውሶ ጤነኛ አድርጎኛል። ጌታ ኢየሱስ የተባረከ ይሁን። አሜን አሜን። ኢየሱስ ያድናል። ክብር ሁሉ ለጌታ ለኢየሱስ ይሁን። በጌታ በኢየሱስ ስም ፈውስሽ የጸና ይሁን። በኢየሱስ ክርስቶስ ደም አንቺና ቤትሽ ቤተሰብሽ ሁሉ የተሸፈናችሁ ሁኑ። አሜን። የእግዚአብሔር ጥበቃ ከእናንተ ጋር ይሁን። ተባረክ የኔ እህት። እኔ ጨርሻለሁ። አንቺ የምትይው ነገር ከሌለ እኔ ጨርሻለሁ። ተባረኩ። እሺ የኔ እህት ተባረክ። ኢየሱስ ያድናል። አሜን አሜን። ጌታ ይባርካችሁ። ቅዱሳን በመካከል ስትደውሉ ነበር ሌሎቻችሁ፣ አሁን መደወል ትችላላችሁ። አሁን መስመሩ ነፃ ነው። መስመር ላይ ስለነበረ ነው ያላነሳሁት፣ ሰው እየመሰከረ ስለነበረ ነው። አሁን መደወል ትችላላችሁ። ክብር ሁሉ ለጌታ ለኢየሱስ ይሁን። ይህንን ሁሉ ያደረገ የሰራዊት ጌታ እግዚአብሔር ነው እና ቅዱሳን ሰዎችን ጋብዙ። አሁን ምስክርነቱ ከምስክርነቶች ካለቁ በኋላ እጸልያለሁ፣ ለበሽተኞች እጸልያለሁ። አዳዲስ ነፍሳት ወደ ጌታ የሚመጡ ሰዎችን ደግሞ እጠራለሁ። ስለዚህ ቅዱሳንን ጋብዙ። ጌታ ኢየሱስ ይባርካችሁ። አንድ መስመር መጣ። ሄሎ ሄሎ፣ እንዴት ነሽልኝ የእኔ እህት? ሰላም ነው። ቆይ አንድ ጊዜ ላስተካክለው። ያዥኝ እዛው ላይ ሆኜ
ሌሎቻችሁ የምትደውሉ አሁን ደግሞ መስመር ላይ ሌላ ሰው ስላለ ትንሽ ታገሱ፣ ከዛ በኋላ ትደውላላችሁ። እህታችን አሁን መስመር ላይ ነች። እሺ፣ የኔ እህት አሁን ይሰማል? መስመር ላይ ነች። ምን ሆነልሽ? ጌታ ምን አደረገልሽ? በቅድሚያ ለሁላችሁም ሰላም ሰላም እላለሁ። የጌታ ሰላም ይብዛላችሁ። አሜን። እኔ የሆነልኝ ኦልሞስት አሁን ቱ ዊክስ አይ ቲንክ አይ ዶንት ኖ ቀኑን በእርግጠኝነት አላስታውሰውም፣ ግን አንተ ምናልባት ብዙ ስራ ስለሚበዛብህም አታስታውሰውም። ግን ከዛ በፊት የሆነ ነገር አለ ማለት ያው አከታተላለሁ ፕሮግራሙን እና ሁሌም የሚባለውን እና የሆነ ጊዜ ላይ ከወንድሜ በኩል እየሰማሁት ዜና በጣም አሳዝኖኝ ስለነበረ ማለት በአይምሮ ጉዳይ እንትን አልኩኝ እና በቃ እስቲ ለምን እኔ ውሃ ይዤ ለሱ ለምን አልጸልይም? ውሃ አድርጌ ሱስም ለምን እንትን አለልም አልኩኝ እና የዛን ቀን እንደዛ አድርጌ በእምነት ጸለይኩኝ አብሬ። ከዛ በኋላ ጥሩ ስሜት አልተሰማኝም። ከዛን ቀን በኋላ ራሴ ነርቨስ መሆን ጀመርኩኝ በቃ አንዳንድ ነገሮችን እና ቤቴም ራሱ ማለት ብዙም ደስተኛ አይደለሁም እና ጻፍኩልህ፣ ልንገናኝ አልቻልንም። ከዛ ግን በሆነ ጊዜ ላይ በቃ ማግኘት አለብኝ የጌታ ልጅ ብዬ ጻፍኩልህ እና ተገናኘን እና ነገርኩህ እንደዚህ አድርጌያለሁ፣ በእምነት ጸልያለሁ፣ ግን እኔ አሁን ጥሩ ስሜት አይሰማኝም፣ እኔ በጣም ነርቨስ ራሱ እየሆንኩ ነው አልኩ እና በቃ ውሃ ያዥና እንጸልይ አልከኝ። እንደውም በጣም የሚገርመው የእግዚአብሔር ድንቅ ስራ ብዙ ሰዓትን በመፍጀት አይደለም። በጣም ልጄ አስቸግረው ስለነበረ ብዙም እንትን አላለም። ውሃውን ያዥ አቅርቢ ዘይቱንም አልከኝ። ከዛን ጠጪው ካልከኝ በኋላ በቃ እንገናኛለን፣ እየረበሸ ስለነበረ ልጄ እንገናኛለን እና ደውልልሻለሁ ብለህ ጸለይክ ገሰጽክና ምንም አይነት ስሜት ከተሰማሽ ደውይልኝ አልክ እና እኔ ወዲያው ስልኩን ከዘጋሁኝ በኋላ ኦልሞስት በቃ ማቅለሽለሽ ጀመረኝ። የሆነ ጭንቅ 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 ማለት ጀመረኝ። ከዛ በኋላ ማስታወክ ጀመረኝ እና እንዳለ ወጣ። በቃ አይዶነ የሆነ ሰዓት ላይ ግን የሆነ ቡልቅ ብሎ የወጣው ነገር ምን እንደሆነ ባላውቀውም በቃ ጀስት በቃ ሰላሜ ምለስ ሲል አየሁት እና ከዛ በኋላም ይዝን ወንድሜን በእርግጥ በአካል እንደዚህ በስልክ አላገኘሁትም፣ ስልኩን ስለዘጋ ግን በጓደኛው በኩል ጠየቅኩኝ። በጣም ሰላም ነው፣ በጣም ሰላም ነው፣ ምንም እንዳትጨናነቂ፣ በጣም ጤነኛ ሰው ነው አለኝ። ጌታ የቤታችንን ቀንበር እንደሰበረው ገባኝ፣ ያለውን ነገር ሁሉ የራሴን የሚሆን የቤተሰቤንም በቃ እና ከዛም ቀን በኋላ እኔም በጣም ሰላም ነኝ። ብዙ ተግዳሮቶች ነበሩ፣ ጌታ እየቀደመ ነገሮችን ሁሉ ይኸው እያፈራረሰ እንደውም ባለፈው ሳምንትም ስላልተመቸኝ ነው ያልመሰከርኩት። ጌታ ድንቅ ነገርን አንተን እየተጠቀመ ሰዎችን ነው የሚጠቀመው። ጌታ ለብዙዎች ይደርሳል እና ይሄንን ለመመስከር ነው። እንደኛ የተጨነቃችሁ በእምነት ብዙ ቦታ እግዚአብሔር ካመን ነው ይደርሳል እና ይሄንን ነው የምለው። ጌታ ስለደረሰልኝ ለጌታ ክብር ነው የምመሰክረው። ሰዎች እንዲደነቁ ሳይሆን ግን ጌታ እንዲከብር ነው እና ጌታ ይባረክ። የጨነቃችሁ ካላችሁ እግዚአብሔር ይደርሳል። በባዶ ቤት ጌታ ልጅ መናገር ይችላል። ብዙ ሰዓት እንኳን አይደለም ከኔ ጋር የጸለየው፣ ግን ትልቁ ነገር እግዚአብሔርን ቃል ስላወጣ ብቻ እግዚአብሔር ትልቅ ነገር አደረገ። ይህንን ለማለት ነው። ጌታ ይባርካችሁ። ጨርሻለሁ። ጌታ ልጅ የምትለው ካለ ጌታ ኢየሱስ የተባረከ ይሁን። ክብር ሁሉ ለጌታ ለኢየሱስ ይሁን። እውነቷን ነው እሷ እንደነገረቻችሁ ነው። ጥቂት ሚኒት ነው የጸለይ ነው። ልጇ እርዳታ ይፈልግ ስለነበረ ግን የእግዚአብሔር መንፈስ አገኛት። የወንድሟም የእሷም ነገር ተፈወሰ። ይህንን ያደረገው የጌታ መንፈስ ነው፣ ምክንያቱም የሰው እጅ የለበትም። እኔ እዚህ ሆኜ እህታችን ያለችው አውሮፓ ነው። አውሮፓ ሄዶ ነፃ የሚያወጣ የጌታ መንፈስ ነው። እኔ ያለሁት እዚህ ነው። በጣም ወንድም ያለው ሌላ ቦታ ነው። የእሷ ወንድም ደግሞ ያለው ከአውሮፓም ሌላ ቦታ ነው እና ሌላ ውጭ ነው። ይህንን ሁሉ በአንድ ጊዜ ስፍራ፣ ሁኔታ፣ ጊዜ የማይወስነው የእግዚአብሔር መንፈስ ሰዎችን ካሉበት ቀንበር እየገባ እየፈወሰ ስላለ ክብር ለእግዚአብሔር ይሁን። ይህንን መንፈስ የሰጠን እግዚአብሔር የተባረከ ይሁን። እግዚአብሔርን አመስግኑት እና እህቴ ጌታ ኢየሱስ ይባርክሽ።
አንቺና ቤተሰቦችሽ በጌታ በኢየሱስ ክርስቶስ ደም የተሸፈናችሁ ሁኑ። ጥያቄዎችሽ፣ እንቆቅልሽሽ ሁሉ የሰራው ጌታ እግዚአብሔር የእስራኤልን ታሪክ ለመፍታት አንድ ሌሊት ነው የበቃው። ንጉሱን እንቅልፍ ነሳው። በ127ቱም ሀገር ያሉ አይሁዳውያኖች እንዲገደሉ ሞት አዋጅ ከወጣባቸው በኋላ ንጉሱን እንቅልፍ ነስቶ አሳድሮ መጽሐፍ ሲያገላብጥ እንዳድር አድርጎ እስራኤል ታሪክ እዛ ጋር የሞት ታሪክ ወደ ህይወት ታሪክ ተለወጠ። በጌታ በኢየሱስ ስም የሞተብሽ ነገር ሁሉ ይነሳ። የእግዚአብሔር የሆነው ነገር ቤትሽን ይውረሰው። በጌታ በኢየሱስ ክርስቶስ ስም ፈውሳችሁ የጸና ይሁን። ተባረክ ይልኝ። እናንተም ሁላችሁ ተባረክ። የጌታ ልጅ በብዙ ተባረክ። ቤትህ ትዳርህ፣ ልጆችህ ይባረኩ። አሜን አሜን። ተባረክ ይልኝ። እኔት መልካም ጊዜ ይሆንልሽ። እሺ፣ አሁን ሌሎቻችሁ መደወል ትችላላችሁ። አሁን ነፃ ነው፣ መስመሩ ነፃ ነው። እስካሁን ስደውሉ የነበራችሁ ካላችሁ አሁን መደወል ትችላላችሁ። ሌሎቻችሁ ደግሞ ሰዎችን ኢንቫይት አድርጉ። ክብር ሁሉ ለጌታ ለኢየሱስ ይሁን። የፈውስ እጁን በመካከል ያደረገልን እግዚአብሔር፣ እጁን ያልከለከለን እግዚአብሔር፣ አዳኝነቱን ያልነፈገን እግዚአብሔር ለዘላለም የተባረከ ይሁን። አዳኝ እሱ ብቻ ነው። ቀንበር ሰባሪ እሱ ብቻ ነው። እስራትን የሚበጣጥስ እሱ ብቻ ነው። ኢየሱስ ክርስቶስ ጌታ ነው። የሚቀጥሉት ደግሞ በዚህ ውስጥ ያላችሁ ተረኞች እናንተ ናችሁ። ከበሽታችሁ እግዚአብሔር ነፃ ሊያወጣችሁ፣ ከቀንበራችሁ ነፃ ሊያወጣችሁ እሱ የታመነ አምላክ ነው። አብራችሁን ቆዩ። አንድ ስልክ የሚሰራው አንድ ጊዜ ያዥው መስመር ላይ አድርጌው ላስተካክለው መስመሩ። ሌሎቻችሁ የምትደውሉ እዛው ቆዩ። እህቴ አሁን መስመር ላይ ነው ያለሽው አይደል? ይሰማሻል? ልቀጥል። ምንድነው ጌታ ያደረግ? ለመመስከር ነው የመጣሽው? አዎ ለመመስከር ነው። ምን አደረግልሽ ጌታ? እስቲ ንገሪኝ። መስመር ላይ ነው ጌታ ለኔ ያደረግ። ሰላም በያቸው መጀመሪያ ደግሞ ከፈለግሽ ወደ ምስክርነት ሰላም ማለት ይቻላል። ሰዎቹን ቅዱሳን ሰላም ሰላም፣ ሁላችሁም ቅዱሳን በአባቴ የአባቴ ልጆች የሆናችሁ ሰላም ለእናንተ ይሁን። እኔ ጌታ ያደረገልኝ የዛሬ ሳምንት በስታስተምር እየተከታተልኩ ነበረ እና በጣም አሞኝ ነበረ። ሀይ ፊቨር ነበረኝ። ሰውነቴ ሁሉ በጣም ይቆረጣጥመኝ ነበር እና እግዚአብሔር ሆይ ዛሬ የኔ ቀን ነው፣ በቃ አንተ ትፈውሰኛለህ ጌታ ሆይ፣ በጣም ነበር የሚያመኝ ሰውነቴን እና ትፈውሰኛለህ፣ በባሪያህ ተጠቅመህ ዛሬ ትፈውሰኛለህ ብዬ በልቤ የጸለይኩ ነበረ እና ከዛ ስትጸልይ ጸለይኩኝ፣ አብሬ ውሃ ያዝኩኝ። ውሃ ያዝ ስትል እና ውሃውን ጠጣሁት። ውሃውን በምጠጣው ሰዓት በጣም አስታወከኝ። ምግብ በልቼ ነበረ፣ ምግቡ በጭራሽ አልወጣም እና የሚዝለገለግ ነገር ነው የወጣው። ከዛ መጨረሻ ላይ ልቤ ላይ ቆመ። ሲቆም በቃ አስጨነቀኝ። ጸለይኩኝ፣ ጌታ ወይ በቃ እንዲፈውሰኝ ጨርሶ እንዲያወጣው በውስጥ ያለውን ስጸልይ ውልቅ ብሎ ወጣልኝ። ሲወጣልኝ በቃ አንቲባዮቲክ ተሰጥቶኛል። ሆስፒታል ሄጄ ኢንፌክሽን ዩሪን ኢንፌክሽን ተብዬ አንቲባዮቲክ ተሰጥቶኛል። ከቅዳሜ ድረስ ለስ ጀምሮ ነው አንቲባዮቲኩን የወሰድኩት። ምንም ለውጥ አልነበረኝም እና ልክ ያ ነገር ሲወጣልኝ ጌታ ስሙ ይመስገን፣ በቃ የሆነ ነገር ውስጤ በቃ ሰላም ሞላና በቃ ሁሉ ነገር የሚያመኝ የነበረው ተወኝ። ራሴን በጣም ያመኝ ነበር፣ ራሴን ተወኝ እና ባለቤት ያምንም ሲመጣ መድኃኒት ሲውሰድ ሲለኝ አይ ጌታ ፈውሶኛል፣ የእግዚአብሔር ሰው ጸልዮልኛል፣ ፈውሰኛል፣ መድኃኒት አልወስድም አልኩ። ከዛ እንዴት ሲለኝ በቃ ትቶኛል፣ ምንም ነገር የሚያመኝ ነገር የለም። ጌታ ይባረክ፣ ይኸው ምናምነው አምላክ ይፈውሰናል ስለው እኛም እኔም አምናለሁ አንቺ የምታምኘውን ኢየሱስ እኔም አምናለሁ አለኝ። ከዛን ቀን ጀምሮ እግዚአብሔር ይመስገን ሰላም አገኘሁኝ፣ በጣም ሰላም ነኝ። ሌላ የትናንትና የጸለይክልኝን ልመስግን።
ጸልዬልሻለሁ። ትናንትና እኔ እኮ አላውቃችሁም ያለውን ነገር ለንደን ያለሁት ነኝ። ኦኬ ኦኬ ጉድ። አንቺማ መስክሪ በደንብ። ከብዙ ስራት እኮ ነው የተፈታሽው። ከአጋንንት ስራት የተፈታሽው ልጅ ነሽ ጮኸ የወጣው። አዎ አንቺ መስክሪ ቀጥይ። እና ሌላ ደግሞ ጌታ ያደረገልኝ በቤታችን እኔ በጣም ህፃን ሆኜ ነው የማውቀው። እናታችን ጸሎት ታደርጋለች የቅዱስ ዮሐንስ ጊዜ በግ ይታረዳል፣ ማታ ቂንጬ ይቀቀላል፣ ወተት በቃ ብዙ ነገሮች ነው የሚደረጉት። በጣም ህፃን ነኝ። አባታችን ግን በጣም ቤተ ክርስቲያን ነው፣ አያምንበትም። ግን እናታችን ያን ካላደረገች ትታመማለች፣ በቃ የተለያዩ ነገሮች ይፈጠራሉ። እና ያንን ስለምትፈራ ያ ነገር እንዳይፈጠር ግዴታ ያን ነገር መገበር አለባት ማለት ነው። እና ሁላችንም እንሰበሰባለን፣ ጭንጮ ይበላል፣ ያ የሚደረገው ይደረጋል ማለት ነው። የአይነት አምልኮ ነበረ። ከዛ እናታችን ያው ያረጅሽ በምትመጣበት ሰዓት አባቴም ቤተ ክርስቲያን በጣም እንትን ስለሆነ ስትሪክ ስለሆነ መቆረብ አለብሽ አላት። ልክ ስትቆርብ እናቴ ታመመች፣ በጣም ታመመች። ጨሌውንም ምኑንም ተወች። እንትን ምንድነው ሽቶ ምናምን ይገዛ ነበር፣ እሱ ሁሉ ቀረ። ሲቀር እናቴ መታመም ጀመረች። ራሷን በጣም ያማታል፣ አይኗ ያባብጣል። እና ሐኪም ቤት ስትሄድ ምንም እንትን አይገኝባትም፣ በሽታ አይገኝባትም። እንደዛ ለብዙ ጊዜ ቆይታ ደም ተፍታ እናታችን ከዚህ ዓለም በሞት ተለየች ማለት ነው። ከዛም በኋላ እኛ በቃ አናደርግም ይህን ነገር፣ ይህ የባዕድ አምልኮ ነው አናደርግም ብለን ስንተው በሌላ ሰው ሆኖ እኔ የመጨረሻ ልጅ ነኝ። እህታችን ነበረች፣ እሷ ነበረች ጫት ትቅማለች። እናታችን የሐረር ሰው ነን እና እሷ ነበረች የምትካድማት። እሷ ምን ብላ መጣች? መልእክት፣ አሁንም ማትካድሙ ጨሌውን ማታነሱ ከሆነ ከቤታችሁ አለ የምትሉትን አሁንም እገላለሁ ብሏል እና መካደም አለብን። ትከትያለሽ በደንብ እንድትመሰክሩ ስለፈለግኩ ነው። እናትሽን የገደላቸው አጋንንቱ ነው፣ ያመልኩት የነበረው አጋንንት ነው። ከዛ በኋላ ደግሞ ከቤታችሁ ደግሞ ሌላ ሰው ገላለሁ አለ አይደለም? እስቲ ያው ጥቀት ያው እገላለሁ አለ። እኛ አናደርግም በቃ እንስፋ እንጂ አናደርግም። ትንሽ ድምፅሽን ጨመር አድርጊው። እሺ አንካድምም ብለን እህታችንን ሪፊውዝ አደረግናት። ከዛ ልክ በኢሮፕ በ28 ማለት ነው ኦክቶበር 28 ለኢትዮጵያ ክርስቲያኖች ሊደርስ አካባቢ ወንድማችን ከቤት ወጥቶ በመኪና አደጋ ሰበት አጋ ተገልብጦ የ28 ዓመት ልጅ ነበረ። ያው እሱ ነው ያለው ወንድማችን ነው። በጣም ነበር የምንወደው እና እሱም እንደዚህ በአደጋ እሱን አጋንንት ገደለው። የአጋንንቱ በተናገረ በተወሰኑ ቀናት ውስጥ ወጣ። ደግሞ የተገለበጠ መኪናው የተገለበጠበት ቦታ ሜዳ ላይ ነው አይደለ? ምንም ሳይነካ ነው የሞተው። ምንም ነገር የሆነው ነገር የለም። ሲሄድ ሲገኝ ራሱ ምንም ነገር የተጫረ ነገር አንዳች ነገር የለበትም። በቃ ወዙ ሁሉ ሙልት እንዳለ ነው። በቃ ህይወቱ ብቻ አልፎ ነው የተገኘው። እሺ ቀጥሎስ ምን አደረገ? ከዛ በኋላ እህቴ እንደገና የኔ ታላቅም በሶስት ቀን በሽታ እንደዚሁ ሞተች። ከዛ ቀጥሎ እች የምትካድመዋ ታመመች ማለት ነው። ታመመች፣ በጣም ትታመማለች። አቃጠለኝ ትላለች፣ እግሬን፣ ጀርባዬን። ምግብ አትበላም። ሆስፒታል ስንወስዳት ምንም ነገር የሚገኝ ነገር የለም። ደም ሁሉ ነገር ቼክ ስደረግ ምንም ነገር የለም። ያው ምግብ ስለማትበላ የአንጀት መቁሰል ነው ይላሉ፣ ይሰጧታል። እንደውም መድኃኒቱን ስትወስደው የባሰውን ቁጭ አድርጎ ነው የሚያሳድራት። በቃ ምንም እንቅልፍ የላትም። በጣም ታመመች። መጨረሻ ላይ እሷም አለፈች፣ እሷም ሞተች። እና አራት ሰው ገደለ ከቤታችሁ። 12 ነበርን የተረፍነው፣ እናቴም አባቴም ወንድሞቼ እህቶቼ የሞተው ሶስት ሰው ነው የተረፍነው። ዘጠኝ ሰው ከቤታችሁ ውስጥ ገድሏል። የምታመልኩት አዳልሞቲና ወሰንጋላ ነበር፣ ወላጆችሽ ያመልኩት የነበረው። እሺ
ቀጥይ። እና በቤተሰብ እኛም ራሱ ሶስታችን ማለት ነው በቃ አንፋቀርም፣ ምን እንደሆነ የሚያጣላን አናውቅም። በቃ ሰላም የለም ቤት ውስጥ። እኔ ራሱ ብዙ እሰራለሁ፣ ገንዘብ አልይዝም። ቤት ውስጥ በጣም እንትን እላለሁ፣ ከልጆቼ ላይ የሚያነጫምጨኝን ነገር አላውቅም። በጣም ነው የምቆጣው፣ ብቸኝነት ይሰማኛል። በቃ ምንም ነገር ምንም እንዳልሆንኩኝ ይሰማኛል። አንዳንዴ ደውል በቃ እኔ ማነኝ፣ ለምንድን ነው የምኖረው የሚል ነገር እያመጣብኝ እና በቃ ራሴን ላጥፋ እላለሁኝ። እና ግን በቃ ያ ሁሉ ግን የእሱ እንደሆነ ደግሞ ይገባኛል፣ ያ ነገር እንደሆነ ይገባኛል። ግን አልቆጣጠረውም፣ ሁኔታዎቹን መቆጣጠር አልችልም። እና ትናንትና የእግዚአብሔር ሰው አንተ ስትጸልይልኝ ገና ሳይህ ሰውነቴ ተንቀጠቀጠ፣ ፍራፍራት አለኝ። እዚህ ደረቴ ላይ የሆነ የሚቃጠል ነገር ይሰማኝ ነበረ፣ በጣም እንቀጠቀጥ ነበረ። ከዛም በኋላ ጸለይክልኝ፣ ውሃውን ስጠጣ ውሃውን አስታወከኝ፣ በጣም አስታወከኝ። እዚህ ልቤ ላይ በጣም ተናንቆኝ ነበረ፣ እሱ ሲወጣ ተሳለኝ። ግን ራሴን በጣም ያመኝ ነበረ። ጨለማ ነገር ነበር የሚታይ፣ ጨለማ ውስጥ እየገባ አይኑ እንዴት ነው ልጆች ሆነን ስንጫወት ድብብ ምንድን ነው አይናችንን አስረን እንደምት እንደምን እንደዛ የታሰርኩ አይኔ የታሰረ መስሎ ነበር የሚሰማኝ ሲጸልይልኝ። ከዛ ጮሆ ወጣ ሲለኝ በጣም በቃ ከጀርባዬ ከዚህ ከትከሻ የሚያመኝ ከራሴ ጀምሮ በቃ በጣም በቃ ሰላም ተሰማኝ። እግዚአብሔር በስራ ላይ ነው፣ ጌታ በስራ ላይ ነው። እግዚአብሔር ይመስገን፣ አንተን የሰጠን አምላክ በጣም ነው የማመሰግነው። እና ይሄ ነው ክብር ሁሉ ለጌታ ለኢየሱስ ይሁን። እዛ ሁኛ አትዝጊው ስልኩን። እህታችን ትናንትና ቪዲዮን ስትከፍተው እንደዚህ ፊት ለፊት እንኳን መታየት አልቻለም። በጣም ሼክ ትንቀጠቀጥ ነበር፣ ፍርሃት ውስጥ ነበረች። እሷ አይደለችም መንፈሱ ነው። እና መንፈሱ ከቤታቸው ውስጥ ከአስራ ሁለት ሰው ዘጠኝ ሰው ገድሏል። እሷን ደግሞ ራሷን እንድታጠፋ ሀሳብ ሁሉ ይሰጣት ነበር። የወንድሞችና እህቶች የቀሩት ሶስቱ ሰዎች እንኳን ዘጠኝ ሰው ከሞተ በኋላ ሶስቱ የቀሩት ወንድምና እህቶች አይግባቡም ነበር። የአጋንንት አንዱ ዋነኛው ስራ ይሄ ነው፣ ከቻለ መግደል፣ ካልቻለ ደግሞ የቀሩትን ደግሞ ሰላም እንዳይኖራቸው ማድረግ ማበጣበጥ ነው አንዱ ስራው። እህታችን በከፍተኛ ነውጥ ውስጥ ነች። ሌላው ገንዘብ እጇ ላይ አይበረክትም፣ ረስተው ነው። ትሰራለች፣ ባዶ ነች። እና ቤቷ ውስጥ ሰላም የለም። ከዚህ የተነሳ ትናወጥ ነበር። ትናንትና የጌታ መንፈስ ነፃ ወጣት አስታወከች። እሱ ብቻ አልነበረም፣ አጋንንት ውስጧ ነበረ። አጋንንት ከውስጧ ጮሆ ወጥቷል። ከተፈታሽ በኋላ እንኳን ውስጥሽ ሰላምሽ አይደለም መልክሽም ተቀይሯል። ሰይጣን ብዙ ጊዜ ወደ ሰዎች ውስጥ ሲገባ ፊዚካል የሚያበላሻቸው። ምን ይሰማሻል? ከትናንት አጋንንቱ ጮሆ ከወጣ በኋላ ምን ይመስላል ህይወትሽ? ከወጣ በኋላ ምን ይመስላል ህይወትሽ? ምን ይሰማሻል? ኦ በጣም ሰላም፣ በቃ ሰላም ነው የሚሰማኝ። በቃ በጣም ነው ደስ ያለኝ። በጣም በቃ ሰላም በውስጤ። ራሱ ባለቤቴ ራሱ ሲመጣ በቃ በጣም ከእሱ የተለየ ነው። በቃ ትንሽ ድምፅሽን ጮክ በይ። አይሰብ ድምፅሽ ቀንሷል። ድምፅሽን ከፍ አድርጊው። ራሱ በጣም ደስተኛ ነው ያለው። በቃ በጣም ደስተኛ ነኝ። ጌታ ይባረክ፣ ጌታ ይመስገን። አሜን። ኢየሱስ ክርስቶስ ጌታ ነው። ከዚህ በኋላ በአንቺና በቤትሽ ላይ ከቤተሰቦችሽ ዘጠኝ የገደለው የአዳል ሞቲና የወሰድ ጋላ መንፈስ ትናንትና ስለተወጋ ሞት፣ አጋንንት ያመጣው ሞት በእናንተ ቤት ላይ ስልጣን የለው። አንቺና የቀሩት ሁለት ቤተሰቦችሽ እንደገና ባለቤትሽና ልጆችሽን ሁሉ በጌታ በኢየሱስ ክርስቶስ ክቡር ደም እሸፍናችኋለሁ። ተሸፈኑ። እናንተን በቅናትና በቁጣ ለሞት የሚፈልጓችሁ አጋንንቶች አይናቸው የታወረ ይሁን።
እናንተን በቁጣ የሚመለከቱ የጠላት አይኖች በኢየሱስ ክርስቶስ ስም የታወሩ ይሁን። በኢየሱስ ክርስቶስ ስም እግዚአብሔር በበቀል ቅባት ይቀባሽ። በእግዚአብሔር ፊት ረጃጅም ጸሎቶችን ማሳለፍ የምትችይበት ጸጋና ጊዜ እግዚአብሔር ይስጥሽ። በኢየሱስ ክርስቶስ ደም ሸፍኛችኋለሁ። ሞት በእናንተ ሕይወት ላይ ስልጣን የለውም። በኢየሱስ ስም አሜን፣ አሜን፣ አሜን። ኢየሱስ ጌታ ነው። ተባረክልኝ። እኔ ጨርሻለሁ። የምትዩ ነገር ከሌለ እኔ ማለት የምፈልገው ነገር ቅዱሳን በጣም በጸሎት ወንድማችንን ጌታ የሰጠንን እንጸልይ። እግዚአብሔር እንዲረዳው እኛ ብቻ ስለተፈወስን ሳይሆን ብዙዎች በሱ ጌታ ተጠቅሞ እንዲፈወሱ አገልግሎቱን እግዚአብሔር እንዲባርክለት እንጸልይለት። ለወንድማችን እግዚአብሔር አብዝቶ ይባርክን። ተባረክልኝ። አሜን። ጌታ ኢየሱስ ይባርክሽ። መልካም ጊዜ ይሁንልሽ። ተባረኪ። ኢየሱስ ጌታ ነው። እንግዲህ ዛሬ ብዙ ለሚመሰክሩ ሰዎች እድል እሰጣለሁ። አሁንም ሌሎች ብዙ በዚህ ባለፉት ሳምንታት ውስጥ ብዙ ሰዎች ናቸው ነፃ ያወጡት። አሁን መደወል ትችላላችሁ። መደወል ትችላላችሁ። ቅዱሳን አሁን ፍሬ ነው። አሁን ስደውሉ የነበረ እስካሁን መስመር ላይ ስለነበረ ነው። ከዚህ በኋላ መደወል ትችላላችሁ እና እናንተ መስክራችሁ ከጨረሳችሁ በኋላ ከዚህ በኋላ ላለው ሁለት ሳምንት ይሄ ፕሮግራም አይኖርም እና ሌላ ቦታ ስለሚሄድ ማለት ነው። በመካከል ምናልባት ለሰላምታ ገባ ይሆናል፣ ሰላም ልላችሁ እንጂ ይሄ የጸሎት ፕሮግራም ለሁለት ሳምንት አይኖርም። ከሁለት ሳምንት በኋላ ነው የሚኖረው እና ጌታ ኢየሱስ የተባረከ ነው። አንድ ስልክ መጣ። ሄሎ ሄሎ፣ የኔ እህት። አቤት። የጌታ ልጅ ይሰማል? አዎ ይሰማል። ቆይ አንድ ጊዜ ወደዛ ወደ ስፒከሩ ልሰደው፣ ትንሽ ጠብቂ። ኦኬ፣ አሁን መቀጠል ትችያለሽ። ሄሎ። አቤት፣ ይሰማል። ኦኬ፣ ልቀጥል? ቀጥይ፣ ቀጥይ። ሰላም ቅዱሳን፣ የጌታ ሰላም ይብዛላችሁ። እግዚአብሔር ለእኔ መልካም ነገር አድርጎልኛል። በዚህ በፌስቡክ ያው በጌታ ልጅ አገልግሎት በሚጸልይ ጊዜ በውሃ ላይ ይጸልይ ነበረ እና ያንን ውሃ ከጠጣው በኋላ ከሶስት ጊዜ በላይ አስመለሰኝ። ያ የሚወጣው ነገር ደግሞ አረፋ ነገር ነበር እና በተለይ ራሴን በጣም ያመኝ ነበረ። ያ የሚያመኝ ራስ ምታት ሁሉ ጠፋልኝ ማለት ነው። ግን በጣም የጭንቀትና የዲፕረስ መንፈስ ነበረብኝ ማለት ነው። እና በጣም ምንድን ነው ነገር እያልኩ በቃ በጣም ራሴን በጥያቄ ውስጥ ተሞላው ማለት ነው። ምክንያቱም በጣም ይመላለስብኝ ነበር እና ነገሮች ደግሞ በቃ ጀምሬ ይቋረጥብኛል። በቃ በስራም ቢሆን በአንዳንድ ነገርም ቢሆን በኑሮም ቢሆን በቃ ጠላት ይህንን ይመታብኛል ማለት ነው። ራሴ መረመርኩት። በቃ ከጌታ ጋር ምንድን ነው ያለኝ ነገር ምንድን ነው ስል ሰላም ነኝ ከጌታ ጋር እግዚአብሔር ይመስገን እና በቃ ወደ ሌላ ነገር እንኳን ወደ ኢንተርኔት ውስጥ አልገባም። ቤትም ከሆንኩኝ ፓልቶክ ላይ እሳተፋለሁ ማለት ነው። ፓልቶክ ሰማለሁ። የጌታ ልጅን በነገራችን ላይ የማውቀው በጣም በአገልግሎቱ የምባረክበት ወንድም ነው። በፌስቡክ ብቻ ሳይሆን በፓልቶክ አገልግሎቱ ላይም በጣም የተወደደ ወንድም ነው። ጌታ ብዙቶ ይባርክ የጌታ ልጅ። አሜን፣ አሜን። ከዛ በቃ በጥያቄ ተሞላው እና መንጃ ፈቃድ ጀምሬ ነበር እና መንጃ ፈቃዴም በቃ ከአትነጄ ጋር መንገድ ላይ ስነዳ በቃ ውልክፍክፍ የሚያደርግብኝ ነገር ነበረ። ውልክፍክፍ ያደርግብኛል እና ይህንንማ እንደዚህማ እየነዳሽ አልሰጥሽም ብሎ መንጃ ፈቃዴ በቃ ተቋረጠብኝ ማለት ነው። ከዛ ወደ ዋናው ኦፊስ ደውዬ በቃ ተቋርጦብኛል። ወደ 2000 ብር ነው የከፈልኩት፣ ያውም ለጊዜያዊ መንጃ ፈቃድ። እኛ ጋር ለአንድ አመት ከስድስት ወር ጊዜያዊ መንጃ ፈቃድ ነው የሚሰጠው። ሰው መጫን አይቻልም፣ ብቻ ነው ብቻ መንዳት ነው። እሱም አልሳካልኝ። በኋላ ዋናው ሰው ዋናው ሄድ ኦፊስ ስፋስ ሌላ የምታስነዳ እንሰጥሻለን አለኝና እሷን ላኩልኝ ማለት ነው። እሷ ደግሞ በጣም ኃይለኛና ክፉ ተሳዳቢ ነች። ሰዎቹን ስጠይቅ እሷማ የባሰሽ ነች አሰጥሽም አሉ። እንዲህማ አይሆንም እግዚአብሔር ይረዳኛል አልኩና
ስሟን ጻፍኩና ለጌታ ልጅ መስክሬለታለሁ። ወረቀቱ ላይ የተጻፈበት ላይ ውሃ ከፈከፍኩበት የተጸለየውን ውሃ ማለት ነው። ከዛ በኋላ ወዲያው አከፍክፌ ይዤው ሄድኩኝ። ውጪ እየጠበቀችኝ ነበረ። ወረቀቱ ግን አራሰም የተጸለየበትን ውሃ ስታር ከፈከፍበት እርሷል። በቃ ይዤው ሄድኩኝ። ኪሴ ውስጥ አድርጌ መኪና ውስጥ ገባ። እሺ ከዛ ወረቀቱን በእጄ ላይ ዳበስ ዳበስ አረኩና መሪው ላይ እንትናረኩት። ከዛ ሂጅ አለችኝ። ሄድኩ። በእውነት በጣም ትቆጣለች ትነጫነጫለች የተባለችው ሴት በጣም በሰላም ሶስት ሰዓት አስነዳችኝ። በንጋታው ከእንደገና ስታስነዳኝ፣ ያኔ ደግሞ በንጋታው ጥሩ አልነዳውም፣ ጠላት ተፈታተነኝ። እንደውም አንድ ቦታ ላይ እንደው ክላንጋጫት ነበረ። በቃ የእሷም ህይወት የኔም ህይወት ሊያልፍ ነበረ። ይህን በቃ ዛሬማ አሰጠኝም በቃ ላይ ይሳካልኝ ነው ምናምን አልኩና ሶስት ሰዓት ከነዳው በኋላ እሰጥሻለሁ፣ ኦልሬዲ ጽፌ እሄድሻለሁ እንድሰጥሽ አለችኝ። ጌታ ይባረካት። በጣም ነው ያታገለኝ። ቀላል አይደለም። እና በቀላሉ የሚያወጡ ሰዎች አይገባቸውም። ደግሞ በዚህ ውስጥ የምናልፈው ሰዎች ደግሞ ይገባናል። ጌታ ኢየሱስ የተባረከ ይሁን። መንጃ ፍቃድ ብላል። ቆይ ትቀጥያለች፣ ትቀጥያለች። እኔም ድሮ ስለማይገባኝ አዳዲስ የመጡ ሰዎች ምንድን ነው መንጃ ፍቃድ ቁም ነገር ነው ሊሉ ይችላሉ። እና አውሮፓ በጣም ከባድ ነው መንጃ ፍቃድ ማውጣት። ማስተርስ እንደመያዝ ይመስለኛል። እና ብዙ ሰዎች ናቸው የሚቸገሩት። አሁን እዚህ የምኖርበት ሀገር መንጃ ፍቃድ ማውጣት በጣም ቀላል ነው። እና ሰው እንደዛ ሲል ድሮ አይገባኝም ነበር፣ ላልገባቸው ልናገር ብዬ ነው። መንጃ ፍቃድ ሰዎች እንዲያወጡ የሚመከርበት ሀገር አይደለም አውሮፓ፣ ጠባብም ሀገር ስለሆነ ብዙ መኪናም እንዲነዳ ስለማይፈልጉ ትራንስፖርቴሽንም እንደ ልብ ስላለ ሰዎች ትራንስፖርቴሽን እንዲጠቀሙ እንጂ መንጃ ፍቃድ አወጥተው መኪና እንዲገዙ እና በጭስ ከተማውን እንዲበክሉም ስለማይፈልጉ መንጃ ፍቃዱን በጣም ውድ አድርገውታል። እና ብዙ ሰዎች መከራቸውን የሚበሉት በመንጃ ፍቃድ ነው። እና እህታችን ስትመሰክር ምንድን ነው ይሄ ምስክርነት ነው እንዳትሉ ብዬ ነው የምነግራችሁ። እሺ ቀጥይ። ምን ሆነልሽ? መንጃ ፍቃድሽን ወሰድሽ ማለት ነው? ወሰድኩኝ። ግን ከዛ በኋላ ደግሞ በቃ ነግሬያለሁ፣ የሞት መንፈስ በጣም ነው እንትን የሚለኝ እኔንም ልጄንም። አንዳንዴ በቃ እኔ ቁጭ ብዬ በቃ ልጄን ሲገልብኝ እንዲዋ ያለው በመንፈስ እና በቃ መኪና ውስጥ ብትገቢ ማታልፊም ከልጅሽ ጋር ገልሻለሁ፣ በቃ እየሰማሁት በጆሮዬ ማለት ነው። እና የሞት መንፈስ ከቅርብ ጊዜ ወዲህ ነው ግን ብዙ ነገሮችን ያበላሻል፣ ብዙ ነገሮችን ወደኋላ እንትን ያደርግ። ለሰው ቀላል የሚባል እኔ ጋር እንደውም እዚህ ሀገር ህግ ምናምን አንዳንድ ህግ ይወጣል። በቃ የህግ መጀመሪያ እኔ ነኝ፣ ህጉ እኔ ላይ ሲፈጸማ ያለው ምንም ሳላጠፋ ምንም ሳላደርግ ብዙ ነገር ግን ለማንም ማለት ነገር በቃ በእግዚአብሔር በቃ እግዚአብሔር አንተ ታውቃለህል ነበር። እና ሆዴም ደግሞ ጨጓራዬ በጣም ያመኝ ነበር። እና ምንድን ነው ያልኩት፣ በቃ በጣም ጥያቄ ፈጠረብኝ። እና መኪናዬን በር ላይ አቁሜ የጌታ ልጅንማ በጣም ማግኘት አለብኝ አልኩ፣ በቃ ሰሞኑን ማለት ነው። ከዛ አንዲት ልጅ ፓላ የማውቃት ልጅ እባክሽ ቁጥሩን ስጪ ስላሰጠችኝ፣ በኋላ እሷ ከሰጠችኝ በኋላ ጽፌ እልክ ነበረ አንተም ሰጠኸኝ። በኋላ ስትጸልይልኝ ባለፈ ቀን በውሃና በዘይት ተጠለከልኝ በኋላ አስታወቀኝ። ሆዴ ውስጥ የገባው በቃ በምግብ የጌታ መንፈስ በአንተ እንደተናገረው መስተፋቀር ነው። የመስተፋቀር መስተፋቀር ነው ያን ነው ህይወት እንትን እያለ እያመሰቃቀለ የዲፕረስ የጭንቀት የፍርሃት ነገር የለቀቀብኝ ማለት ነው። ያ ነገር የሆነው ደግሞ ቆይቷል። ስልኩን ከዘጋሁት በኋላ በ2008 እና በ2009 የሆነ ነው። ግን በቃ ሳሰላሰለው ማለት ነው። ከዛ በኋላ ብዙ ነገሮች ነው ያበላሽብኛል። የሆነ ነገር ጀምሬ በቃ ለሰው የቀላለው ለእኔ ይከብዳል። ወደ ቢሮዎች ጋር ምናምን ጉዳይ ለማስፈጸም ሲል ሞገስ የለኝም። በቃ ሞገስ አሳጥቶ ነው የምመለሰው። እና ምንድን ነው ይህ ነገር? መኪናውንም እዚህ ጋር አቆምኳት፣ ገዝቻለሁ፣ አቆምኳት። ግን በቃ እንትን ፈራው ማለት ነው። በኋላ አንተ ከጸለይክልኝ ያ ካስታወቀኝ በኋላ አንተ ከጸለይክኝ በኋላ ወደ ቅልል ላለኝ እና የጭንቀት መንፈስ የፍርሃት መንፈስ ከውስጥ የወጣ አሜን፣ ኢየሱስ ጌታ ከውስጥ የወጣ ዛሬ በቃ ምንም የፍርሃት መንፈስ የጭንቀት መንፈስ የለብኝም። ራሴ መኪናዬን አስነስቼ ከዚህ በፊት በቃ ከሰው ጋር ነው መንጃ ፈቃድ እንኳን ከሰጡኝ በኋላ ከሰው ጋር ነበር የምንሄደው። እና ጓደኞቼ ምናምን ለቃስ ብቻሽን እንዳነጂ መንገድ ላይ ጥሯት ነጂ ማደጋ ታመጫለሽ ብኛል። ግን ማንም አይገባውም በቃ በውስጤ ጥሩ እንደውም የጓደኛዬ ባል አንቺ ጥሩ ትነጃለሽ፣ መሀል ላይ ግን የሆነ ነገር የሚረብሽሽ ነገር አለ አለኝ። ያን የምናደርግ በቃ በጣም ጸሎት ያስፈልገኛል እያልኩት እግዚአብሔር ረዳኝ። ዛሬ ያው በሰላም አርባ ደቂቃ የሚሆናል ነድቼ መጣው ማለት ነው። ለብቼ የመጀመሪያ ጊዜ እግዚአብሔር ይመስገን። ገና ቀኑን ሙሉ ትነጃለሽ እስኪ ደክምሽ ድረስ
አሜን። ጌታ ኢየሱስ የተባረከ ይሁን። እህታችን በውስጧ የነበረ የድግምት መንፈስ ነበረ። ይሄም የድግምት መንፈስ በእሷ ላይ የተደረገው በአንድ ሙስሊም ሰው ነው። እና ከዛ ነው ቪዲዮ ኮል አድርገን ስንጸልይ በትውከት ነው ነፃ ወጣችው። ብዙ ነገር ከውስጧ ወጥቶ ተፈውሳ የተያዘባት በረከት ሁሉ አንዳንድ ነገር ለሰዎች በቀላሉ የሚሆነው ነገር በእኛ ህይወት ላይ በቀላሉ ካልሆነ ሳምቲንግ ሮንግ የሆነ ነገር አለ ማለት ነው። ስለዚህ በጌታ ፊት መሆን መልካም ነው። እግዚአብሔር ባለፈው ሳምንታት ውስጥ በዚህኛው ዊክ ማለት ነው ነፃ ወጣት እህታችን ነች። ክብር ሁሉ ለመንፈስ ቅዱስ ይሁን። ይሄንን የሰራው የሰራዊት ጌታ እግዚአብሔር ነው። ኤኒዌር ቦታ ሁኔታ የማይገድበው ቀንበር ሰባሪ የሆነ የልጆቹን ጭንቀት የማይወድ የልጆቹን መከራ የማይወድ ልጆቹ የሚያልፉበት ነገር ግድ የሚለው ለብቸኞች የሚደርስ የናዝሬቱ ኢየሱስ በጓዷ ገብቶ ፈውሷት ይኸው ዛሬ ለስንት ዓመት ትፈልገው የነበረው መንጃ ፈቃድ እጇ ላይ ነው። መኪናዋን በሯ ላይ ቆሟል። እንግዲህ ዝም ብለሽ ንጂ፣ በሰላም ወጥተሽ በሰላም ግቢ። ጌታ ኢየሱስ ይባርክሽ። እኔ ጨርሻለሁ። አሜን አሜን። ተባረክ፣ በብዙ ተባረክ። በቃም ቅዱሳን ለጌታ ልጅ እንጸልይለት። በጣም የምንባረክበት ወንድም ነው። እኔ በጣም የምባረክበት ወንድም ነው። ከ2011 ጀምሮ በባል ላይ አውቀዋለሁ። በዛም በጣም ነው የምባረክበት። በአሜሪካን ቹታይ በጣም ነው። በዲስከሽን ላይ ብዙ ከአንተ ተምሬያለሁ። ጌታ አብዝቶ ዘመንን በብዙ ተባረክልኝ። እስከ ቤተሰብ ውስጥ ከልጆች ተባረክ። አሜን። ክብር ሁሉ ለጌታ ለኢየሱስ ይሁን። ጌታ ኢየሱስ ይባርክሽ። መልካም ጊዜ ይሁንልሽ። አሜን አሜን። ለአንተም ይሁን። እሺ፣ ተባረክልኝ። እኔ አሜን። ኢየሱስ ያድናል። በቅዱሳን መካከል ድንቅና ታምራት የሚያደርገው የጌታ መንፈስ ለዘላለም የተባረከ ይሁን። አሁን ሌሎቻችሁ መደወል ትችላላችሁ። ስልኩ ነፃ ነው። ሌሎቻችሁ መደወል ትችላላችሁ። ፍሪ ነው ስልኩ። ኢየሱስ ክርስቶስ ጌታ ነው። እስካሁን ስደውሉ የነበራችሁ ከዚህ በኋላ ለሁለት ሳምንት ስለማልኖር እንድትመሰክሩ ስለምፈልግ ነው። ብዙ ሰዎች ከተለያየ ቀንበር ነፃ ያወጣችሁ ሰዎች ያላችሁ ሳትመሰክሩ እንዳታልፉ። እግዚአብሔር የፈታችሁ ብዙ ሰዎች ያልመሰከራችሁ እንዳላችሁ ስለማወቅ ነው ጊዜ የምሰጣችሁ። አሁን መደወል ትችላላችሁ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ሕያው ነው። ኢየሱስ ያድናል። ይህንን ሁሉ የሰራ የሕዝቡን ቀንበር በመስበር ክብሩን የገለጠ እግዚአብሔር ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ያድናል። እስከዛ የሚመሰክሩ አንድ ሁለት ሰው ለሁለት ሰው እድል እሰጣለሁ። እነዛ ሁለት ሰው እስኪደውሉ ድረስ አንድ መዝሙር አብረን እናዳምጣለን። መደወል ትችላላችሁ። እናንተ የምትመሰክሩ ሰዎች መደወል ትችላላችሁ። ኦኬ፣ አንድ ስልክ መጣ። ሄሎ ሄሎ። ሰላም ይብዛልሽ። ቆይ አንድ ጊዜ ስፒከሩ ላይ ላድርገው ለመመስከር ነው። ቆይ አንድ ላስተካክለው፣ እዛ ቆይ። ያ አይ ቲንክ አሁን ተስተካክሏል። እስቲ ተናገሪ። እሺ፣ ሰላም ለእናንተ ቅዱሳኖች፣ የእግዚአብሔር ሰላም ይዛላችሁ። እኔ በቀደም በተደዋውለን ጸልህልኝ የሆነው ለመመስከር ነው። ተደዋውለን በጣም ቤት ሄሎ ለምታት በኋላ ነበር ተቋርጦ ነበር። እኔ ተቋርጦ ነበር። አቤት። አሁን እስቲ ጠጋ በይና ተናገሪ። ይሰማል። አሁን ይሰማል። አዎ፣ በቀጥታ ደውለህልኝ በምትጸልይበት በኋላ የድግምት መንፈስ እያልክ ነበር ስትጸልይ ነበረው። በዛም ሰዓት በጣም ያልበኝ ነበር። ከዛም በኋላ የመጨረሻ ተናንቁኝ ወደ ላይ ብሎኝ በጣም ወደ ላይ ያለኝ እና በነዛ ሁኔታ ወጣልኝ። ከዚህ በፊት በጣም እጨነቅ ነበር። በማያስጨንቅ ነገር ሁሉ እጨነቅበት ነበር። ለመጸለይ እየፈለግኩኝ የጸሎት ህይወቴ ሁሉ ደክሞ ነበር። ስጸልይ ራሱ ዝም ብሎ ተራ ሀሳቦች ነበር። ባይ
መዝመሩ ይቆራረጣል። ምናልባት ከሩቅ አገር ስለሆነች ይሆናል እህታችን። ይሰማሻል? እኔ እህት በእውነት ውስጤ በደስታ እህታችን በድሎ እየመሰከረች ነው። ይሰማል? ይሰማሻል? ይሰማሻል? እኔ ይሰማል። ይቆራረጣል። ለምን እንደሆነ አላውቅም፣ ስልክሽ ይቆራረጣል። እስቲ አሁን ደህና ይመስላል። እስቲ ቀጥይ። እና ከዛ በኋላ በጣም ሰላም ተመልሷል። ይኸው በቀን ሶስቴ ሁሉ ጸልያለሁ። ጸልዬ ተነስቼ እንኳን እስኪ ጸልይ ከተወሰነ ከአንተ ኮርሰ በኋላ እንደገና እንድንበረከት ነው መንፈስ ቅዱስ እንትን የሚለኝ እና በጣም ውስጤ ደስተኛ ሆኗል። ጌታ በአንተ ተጠቅሞ ይሄና ጌታ የተባረከ ይሁን። እሺ የኔ እህት አሜን አሜን። እንግዲህ ግማሹን ምስክርነትሽን ሰምተናል፣ ሙሉውን ደግሞ ጌታ ሰምቶታል። እና ጌታ ኢየሱስ ይባርክሽ። እህታችን በማስታወክ ወደ ላይ ብሏት ነው ነፃ የወጣችው። ከዛ በኋላ የተመታ የጸሎት ጉልበቷ ተመልሷል። አሁን መጸለይ የማትጠግብ እህት ሆናለች። ይሄ መቼም ከምንም ጋር የሚስተካከል በረከት አለ፣ ትልቅ በረከት ነው። ሰው በዚህ ዘመን መጸለይ ከተጠማ ኃይለኛ በረከት ውስጥ ነው ያለው። በቃ የበረከቱ መንገድ ተጀምሯል። የብዙ ሰው ተግዳሮት መጸለይ አለመቻል ነው። እና የረዳሽ እግዚአብሔር ለዘላለም የተባረከ ይሁን። በኢየሱስ ክርስቶስ ስም ይሄ ነገር ከአንቺ ጋር ይሁን፣ ይቆየልሽ፣ ዘመንሽ የተባረከ ይሁን። መልካም ጊዜ ሆነልሽ። እኔት ኔትወርኩ ማስቸአሜን ተባረክ። እሺ ኢየሱስ ያድናል። አንድ ሰው ለአንድ ሰው እድል እሰጣለሁ። ጌታ ያደረገለት አንድ ሰው፣ ከዛ በኋላ ቀጥታ ወደ ጸሎት እንገባለን። ሁለት ሶስት ደቂቃ ሁለት ደቂቃ ነው የምጠብቀው። ከዛ በኋላ ወደ ጸሎት ነው የምንገባው። ቅዱሳን ሌሎች ሰዎችን ጋብዙ። ብዙ በተለያየ ጭንቀት ውስጥ ያሉ፣ በበሽታ ውስጥ ያሉ፣ በቀንበር ውስጥ ያሉ ሊፈወሱ የሚገባቸው ብዙ ሰዎች አሉ። እና ይሄ እንግዲህ አሁን ከዚህ በኋላ በሶስተኛው ሳምንት ነው ፕሮግራም የሚኖረን። ከፍራይዴ ጀምሮ ቨርጂኒያ እሄዳለሁ። ቨርጂኒያ አካባቢ የምትገኙ ሰዎች ጂሰስ ወንደርፉል ቤተክርስቲያን ከአርብ በሁለት ማለት ነው ሁለት ሶስት አራት ምሽት ላይ ኮንፈረንስ አለን። እንደገና በሳምንቱ ደግሞ ሜሪላንድ አማኑኤል ሙሉ ወንጌል ቤተክርስቲያን በዘጠኝ በአስር እና በአስራ አንድ ኮንፈረንስ አለ። እንደውም ቅድም እህታችን ሳራ ፖስት ስታደርገው አይቻለሁ፣ ጻፊላቸው አሁኑ። እዛ አካባቢ የምትገኙ ኑና አብረን የእግዚአብሔርን ጸጋ አብረን እንካፈል፣ እግዚአብሔርንም አብረን ነው እናምልክ። እና ዘመዶች ያላችሁ ዘመዶቻችሁን ላኳቸው። ኢየሱስ ክርስቶስ ጌታ ነው። በብዙ ስራት ውስጥ ያሉ፣ በቀንበር ውስጥ ያሉ፣ በህመም ውስጥ ያሉ አብረን በጌታ ፊት እንጸልያለን። ፈዋሹ መንፈስ በመካከላችን ይመጣል፣ አምነዋለሁ። እና እንድትገኙ ተጋብዛችኋል። ጌታ ኢየሱስ የተባረከ ይሁን። እሺ እንግዲህ ሌላ ሰው የሚመሰክር ከሌለ ቀጥታ ወደ ጸሎት እንገባለን። ኢንቫይት አድርጉ ሰዎችን ወደዚህ ፕሮግራም ጋብዙ። የተፈወሱ ብዙ ሰዎች እንዳሉ አውቃለሁ። ለመመስከርም በጣም እንትን እንደሆኑ ነግረውኝ ነበር። ወደዚህ አልመጡም። እንግዲህ ለምስክርነት እንመሰክራለን እንመጣለን ብለው አልፈለጉም ማለት ነው። ስለዚህ አንድ ስልክ መጣ። ሄሎ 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 ሄሎ። የኔ እህት እስኪ ድምፅሽን ትንሽ ከፍ አድርጊ። ሄሎ ይሰማል? እሺ ዘሪኔ ጌታ ልጅ አስመረኝ። እሺ ምን ሆነልሽ? እኔ ጌታ ያደረገልኝ ባለፈ ትንሽ ነው ልናገር፣ ምክንያቱ ስራ ቦታ ነገር ለማሁን ትንሽ ፐርሚሽን ወስጄ ነው እንትን የደወልኩልህ። ጌታ ይባርክና እግዚአብሔር ይመስገን ጌታ ያደረገልኝ ብዙ ነገር ነው ለእኔ። ግን በጥቂት በትንሹ ስ ልናገር እና ሌላ ጊዜ ደግሞ ደግሜ ለመሰከር
ባለፈ አንተ ስትጸልይ ውሃ ይዛችሁ ጸልይ እንደዚህ ብለህ ስትናገር በጣም እንደሚፈሰኝ ነበር እና እርጉዝ ነኝ። ከዛ ህክምና ኢመርጀንሲ ሲሄድ ኢመርጀንሲ ሲሄድ ደግሞ ደግሞ እንዲካሄድ እንደሚመጣ ያውቁት እነሱ ደጋግሞ ትልቁም ትልቁም ትንሽም አትራሳውን ቢያመጣ ምንም ለውጥ አልነበረ። በዛን ጊዜ እነሱ በቃ እዚህ ደርግ ከኛ ምናም ሲሉ እኔ ደግሞ ልጆች አሉኝ ምናም እንደዚህ ብዬ ወደ ቤት ተመለስኩ። ከዛ አንተ ስትጸልይ ሁለት ሳምንት ነው የተሰደው። ከዛ አንተ ስትጸልይ ውሃ ይዤ በቃ ከአሁን በኋላ ይሄደም ይደርቃል ከአሁን በኋላ ብዬ በቃ ጠዋት ጠዋት ተነስቼ ሲያየ ዝም ብሎ ነው ደሞ የሚፈሰው። ደሞ ደግሞ እንደ ትንሽ ነገር እንደ ድሮብ ነገር አይደለም ብዙ ነው የሚፈሰው። እና ከዛ ጠዋት ተነስቼ ከአንተ ጋር ሲጸልይ ጸልዬ ስጨርስ ውሃን ተጥቼ ምናምን ሲጸልይ ሰውነቴን እንደላ ባረገልኝ እና ሽንት ቤት ሲሄድ ደግሞ እንዳለ ደርቋል። ምንም የሚባል ነገር ከዛ በኋላ ደረቀ በቃ እንዳለ ቆመ። ምንም ነገር ከዛ በኋላ እግዚአብሔር ይመስገን ልጁ ከዛ በኋላ ሂጂ አልትራሳውንድ ሲያደርግ የሆነ ነገር ይጎድለዋል ደግሞ ስለፈሰሰብ ነገር ብዬ ሳስብ ግን ምንም ነገር የጎደለው ነገር የለ። ልጁ ጤነኛ ነው። በጣም በጣም እነሱም በጣም ግራ ገባቸው። እነሱ ልጁ ደህና ነው ምንም ነገር የጎደለ ነገር የለም ብሎ መለሱኝ ማለት ነው። እግዚአብሔር ይመስገን ይህን ተደረገልኝ። ሌላ ደግሞ ሁል ጊዜ ሲጸልይ ብዙ ጊዜ የለ ጸሎት አልነበረኝም። ይጸልይም ብጸልይም በቃ ትንሽ ነው የምጸልይና መጽሐፍ ሳነብ ስል አንድ አንድ ብዬ መጽሐፉን ቁጭ አድርጌ ሌላ ሌላ ነገር ያረጋሉ። ግን ባለፈው ስትጸልይ እንደዛ ሲያደርግ ውሃን ሲጠጣ እንደዛ ወደ ላይ አለኝ አስመለሰኝ። ከዛ በኋላ የጸሎቴ ነገር ሁሉ ተመለሰልኝ። እግዚአብሔር ይመስገን በደንብ ጸልያለሁ፣ በደንብ መጽሐፍ አነባለሁ። ጊዜም በሙሉ በቃ ወደ ጌታ ሰጠሁት። ቀን በሙሉ ወደ ስራ ሲሄድም ስራ ቦታ ሲሆንም በቃ ጊዜውን ሁሉ ለጌታ ነው የምጠቀመው። ጸልያለሁ፣ አነባለሁ፣ ሁሉ ነገር አደርጋለሁ ማለት ነው። ባለፈም ደወልኩልህ፣ ጸለይክልኝም ብዙ ጊዜ የሚሰማኝ ነበር ሰውነትሽ ማጥፋት በቃ እሞታለሁ ብዬ ነው ማስቡ የሆነ ገመድ ሲይዝ ለምን በዚህ ሰውነትሽ ናፈጠ ራስሽ አንዴ እህታችን አንድ ጠቅላላ አድርጌ ልንገራችሁና መጠይቃት ጥያቄ አለ። እህታችን እርጉዝ ነች፣ ደም ይፈሳት ነበረ። ደሟ ያለማቋረጥ ነበር የሚፈሰው። አብረን በጸለይን ጊዜ አስታውኳት፣ ነፃ ወጣች። በዛው ፍጥነት ወደ መጸዳጃ ክፍል ሄዳ ስታየው ደሟ ቆመ። ያቺ ሴት የኢየሱስን የጨርቁን ጫፍ በነካች ጊዜ ደሟ እንደደረቀ ወዲያው ደሟ ቆመ። ደሙ ከየት እንደሚመጣ ሐኪሞች ሊያውቁት አልቻሉም እና ከሐኪሞችም በላይ ሆኖ ነበር እና እነሱ ራሳቸው ያሏት ይሄ ደም ከየት እንደሚመጣ አናውቅም እና ብለው እየተከታተሏት ነበር። ከዛ በኋላ ግን ሄዳ ተመረመረች፣ ነፃ ነች። አሁን እሱ ብቻ አይደለም፣ አሁን የጸሎት ህይወቷም ተመልሷል። እግዚአብሔር የጸሎት ህይወቷን ልክ በዛ ሰዓት የጌታ መንፈስ አገኛት። ከአንድ ከሶስት ቀን በፊት ነው የጸለይነው በቪዲዮ ኮል አድርገን፣ በጣም ብዙ አስታወቃት፣ ነፃ ወጣች። ሌላው ነገር ሁል ጊዜ ቢላ ስትይዝ ራስሽን አጥፊ ይላት ነበር ይሄ መንፈስ። ራስሽን ግደይ፣ ለምንትኖር ምን ታደርጋለች፣ ብትሞቻ ይሻለሽም እያለ መንፈሱ እንደዛ ይላት ነበር። ራሷን መግደር ታስብ ነበር። የዛን ቀን ያ መንፈስ ከእሷ ውስጥ ሲወጣ ይሄም የሞት መንፈስ ተመታና ነፃ ወጣች። ምን ነበር የሚልሽ? በምን ነበር ራስሽን አጥፊ የሚልሽ መንፈሱ? በቃ የሆነ የቢጃማ ነገር ምሻለ፣ ገመድ የምታሰርበት ወገብ ላይ የምታሰር ምሻለ፣ የቢጃማ ነገር መታጠቂያ። አሁን ጠዋት ተነስተህ የብርድ ልብስ የምታደርገው ወዲያውን ከአልጋ ስትወጣ ምትለብሰው አለ ጋውን እና በዛው መታጠቂያ ሁሉ ገመዱ ላይ በጣም ነው የሚያስፈራኝ። ብታይ ሲያየውና በጣም እደነግጣለሁ። ይሄን ገመዱ ሲያየ በቃ ብሱ ነቂ ነቂ ይለኛል። ከዛ ምንድን ነው ይሄ ነገር ምናምን ብዬ አንዳንዴ ያለ ገመድ ነው የሚያደርገው ይሄ ብርድ ልብስ ማለት ነው። ይሄ እንደ ኮት ነገር ነው እና በጣም ፈራለሁ። የሆነ ነገር ገመድ ሲያስነሳ በቃ ሰውነትሽን አጥፊ፣ በዚህ ገመድ ለምንድን ነው እንደዚህ የምትሆኝ ምናምን ይለኛል። አንድ ቀን ደግሞ የረሳሁት ነገር አንድ ቀን ደግሞ ባለፈው አንድ ቀን ስትጸልይ ስትል ደግሞ ጠዋት አንተ የጸል የደወል ሁሉ ጊዜ እና ልንጸልይ አብረን የጸለይበት ጊዜ ፕሮግራም ከጨረስ በኋላ ደግሞ ልክ ፕሮግራሙ ከፍቼ ሲከታተል አይኔን በቃ እንደ ጨለማ ተሸፈነ። ይህን ፕሮግራም ስትከታተል ለአንተ ፌስቡክ ላይ ገባል። በቃ ፌስቡክ ማየት አቃተኝ። ግድ ብዬ ተታግዬ ገባሁ። ከዛ በኋላ እየጸለይ ምን ስትል አይኔን ተከፈተ ማለት ነው። ኦኬ አሁን እንዴት ነሽ? ነፃ ከወጣሽ በኋላ
አሁን ብታይ በእውነት እግዚአብሔር ይመስገን፣ ክብር ለጌታ ይሁን። በቃ ሁሉ ነገር የተለወጠ የጸሎት ጊዜ ሁሉ ነገር እግዚአብሔር ይመስገን። በጣም ደህና ነኝ፣ በጣም ሰላም ነኝ። ሁሉ ነገር ለመወሰን ለራሱ ላይፌን ወስኝ የማያውቀውን የማይወስን የነበርኩ ሰው አሁን መወሰን በራሴን እንትን መወሰነ ጀመርኩ። ሁሉ ነገር በቃ ተለወጠ፣ እግዚአብሔር ይመስገን፣ ክብር ለእግዚአብሔር። ኢየሱስ ክርስቶስ ጌታ ነው። በኢየሱስ ክርስቶስ ስም የሞት መንፈስ ተወግቷል። በጌታ በኢየሱስ ክርስቶስ ክቡር ደም አንቺና ቤትሽ የተሸፈናችሁ ሆኑ። ጌታ ይባርክሽ። አሁን ወደ ስራሽ መመለስ ትችያለሽ። እኔ ጨርሻለሁ የምትይው ነገር ከሌለ እግዚአብሔር ለአንተ የሚያሳልፈው ነገር የምፈልገው ጌታን አብዝቶ አብዝቶ ካለበት ቦታ በላይ በላይ አርጉ። እግዚአብሔር ይቅባ እና እግዚአብሔር ደግሞ ከአንተ ጋር ይሁን። እግዚአብሔር ይባርክ። በጣም ነው የሚያመሰግነ ጌታ በአንተን በየጓዳችን እየመጣ እየፈወሰን እየተናገረን እያስተማረን ነው ያለና በቃ ህዝቡ በቃ አንተን እንትን አለበት። በትግርኛ ነው የሚችለው እና በትግርኛ ተናገር። በትግርኛ የሚሰሙ ስላሉ በትግርኛ ተናገር። በትግርኛ ተናገር የሚሰማሉ። ምክንያቱ ዝብል ማለት አንተ ተሕልፎ ዝደልሲ ክሰብሉ በቃ ክሰብሉ ካብ ውስጥ ተመሃሩ እቲ ዝዛረቦ ትምህርቲ ዝህቦ ትምህርቲ ንዓና ይኑ ኩልና ንዓና ሂወት ዝህብ ትምህርቲ ኢና ግዚኡ ክንደይ ነገር ገዲፍ እዩ ንዓና ከገልግለና ኣብዚ ሜድያ ኮፍ ኢሉ ዘገልግለና ዘለና ፕሊዝ ቅዱሳን ክሰብሉ በቃ ተመሃሩ፣ ካብ ተፈወሱ። ኣብ ገዛኹም ኮፍ ኢልኩም መድሓኒት ይመፀኩም ኣሎ ብነፃ ዘይ ክፍሊ እና በቃ ክሰብሉ ንዓ ከዓ እግዚኣብሔር ኣብዚ ኣብዚ ይባርኮ ፀጋ ኣምላክ ኣብ ልዕሊ ኣብዚ ዝህሰስ በቃ ዝደሊ የኣሜርለይ ቅዱሳን ተባርክ ብሮ መዓልቲ የኣሜርለይ። እሺ ተባረክልኝ። እህት መልካም የስራ ጊዜ ይሆንልሽ። መልካም ጊዜ። ኢየሱስ ጌታ። ኦኬ ባይ። አሁን ጨርሰናል፣ የምስክርነት ጊዜ ጨርሰናል። ሌሎች ሰዎች ካላችሁ እንግዲህ ከዚህ በኋላ ከሁለት ሳምንት በኋላ ትመሰክራላችሁ። ብዙ ሰዎች እግዚአብሔር ባለፉት ሳምንታት እንዳገኛችሁ አውቃለሁ። ብዙ ሰዎች ጤና ይስጥልኝ። በሰላም ነው? ለምስክርነት ነው? አለፈው የሆነ ሰንዴ ላይ ደውዬልህ ነበረ እንደምትመጣ ነግረኝ ነበረ። ትዕግስት እባላለሁ ከቨርጂኒያ። እሺ የእኔ እህት፣ አሁን መስመር ላይ ነው ያለሽው። ለምን ነበር የደወልሽው? እንትን ስንት ሰዓት ነው እዚህ የምትመጣው? ለብቻ ጸልይልሻለሁ ብለኸኝ ነበረ። ለብቻ ቸርች ነው የምንገናኘው? ቸርች እመጣለሁ። ግን ካለቀ በኋላ ነው ወይስ በፊት ነው መጣልኝ ማለት ነው? ቸርች ከመጣሽ ሁሉ ነገር እዛ ያልቃል። ይኸውልሽ እኔ እህት አሁን መስመር ላይ ነው ያለሁት። ዓርብ ዕለት ቸርች እዛ መስመር ላይ ፌስቡክ ላይቭ እያገለገልኩ ነው የደወልሽው እና ዓርብ ዕለት እዛው ቸርች ነኝ፣ እዛው እንገናኛለን፣ እዛው ለጉባኤው እጸልያለሁ፣ እዛው አግኝሻለሁ። ጌታ ኢየሱስ ይባርክሽ፣ ተባረክልን። መልካም ጊዜ ይሁንልሽ። እኔት ኢየሱስ ጌታ ነው። ከአሁን በኋላ ምስክርነት አብቅቷል። ምክንያቱም ብዙ ሰው ነው የመሰከረው፣ ብዙ ሰው ነው የመሰከረው። ዛሬ ያው እንግዲህ ለሚቀጥሉት ሁለት ሳምንት ፌስቡክ ፕሮግራም ላይኖር ስለሚችል ለዛ ነው ይህን ያህል የምስክርነት ጊዜ ሰጠሁት። ይህንን ሁሉ የሰራ የሰራዊት ጌታ እግዚአብሔር ነው። እኔ በአንድ ቦታ እገኛለሁ፣ መንፈሱ ግን በምድር ሁሉ ላይ ይገኛል። ብርቱ ነው፣ ቀንበር ሰባሪ ነው፣ እስራትን የሚፈታ ነው፣ የብዙዎችን በሽታ ነፃ ያወጣው የጌታ መንፈስ ነው። ክብር ሁሉ ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሌሎቻችሁ ሰዎች ጋብዙ። አዳዲስ ሰዎች፣ ህይወታችሁ በጌታ ቤት የደከመ ሰዎች ካላችሁ ለእናንተ ጥሪ አደርጋለሁ። እንደገና በዚህ ጉባኤ ውስጥ ያላችሁ ጌታ በተለያየ አቅጣጫ እንዲነካኝ ይፈልጋለሁ፣ እንዲጎበኘኝ ይፈልጋለሁ የምትሉ ካላችሁበት ቤት አንዳንድ ብርጭቆ ውሃ ባላችሁበት ስፍራ ይዛችሁ ትጠብቁኛላችሁ። ከዛ እንጸልያለን። ከዛ በፊት አዳዲስ ሰዎችን እጠራለሁ። ሌላ የኔን ስልክ የምትፈልጉ እዚህ ቦታ ስጽፉ ነበር እና የኔን ስልክ ለማግኘት ቀላሉ መንገድ የሚሆንላችሁ ሜሴንጀር ላይ መልእክት ተውልኝ፣ ፍሬንድ ሪኮስት አድርጉ። ከዛ በኋላ አገኛችኋለሁ። በዛም ጊዜን አመቻችቼ ነው። ወዲያው ላልመልስላችሁ እችላለሁ፣ ብዙ ሰው ስለሆነ አብሮ ከኔ ጋር መጸለይ የሚፈልገው
እና እንደ ቀደም ተከተሉ ተራ በተራ አገኛችኋለሁ። ሜሴንጀር ላይ ልጽፉልኝ ትችላላችሁ፣ ከዛ ስልኬ ማግኘት ትችላላችሁ። እና ጊዜ አመቻችተን ቀን ተቀጣጥረን አብረን እንጸልያለን። ዩቲዩብ ውስጥ አገኛላችሁ ዘሪውን፣ የጌታ ልጅ ዘሪውን ብላችሁ ዩቲዩብ ውስጥ ብታገኙ ትችላላችሁ። እንደገና የጌታ ልጅ ዘሪውን ቲ ብላችሁ ላይክ ካደረጋችሁ ሌላ ፔጅ አለ፣ ምንም ገደብ የሌለው ብዙዎችን መያዝ የሚችል ወደፊት ወደዛ ሙቭ ስለምናደርግ ማለት ነው። ሁላችሁም እዚህ ጉባኤ ውስጥ የምትሰሙኝ የጌታ ልጅ ዘሪውን ቲ ጨምሩበት፣ ከኔ ስም እንደገና ቲ ብላችሁ ሌላ ፔጅ አለ፣ እሱን ፔጅ ላይክ አድርጉት። እሱን ላይክ ስታደርጉ ወደፊት ወደዛ ሙቭ ስለማድረግ እዛ ቦታ ላይ ያለ ገደብ ሰዎችን መያዝ ስለሚችል ማለት ነው። ጌታ ኢየሱስ ይባርካችሁ፣ ተባረኩ። አሁን ወደ ጸሎት እንሄዳለን፣ አብረን ጥቂት እንጸልያለን። ጌታ በመንፈሱ በመካከላችን ነው። በዚህ ጉባኤ ውስጥ አዳዲስ ሰዎች ካላችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ መቀበል እፈልጋለሁ፣ ከዚህ ጌታ ጋር ህብረት ማድረግ እፈልጋለሁ የምትሉ ሰዎች ካላችሁ እናንተ አንዳንድ ቁጥር ታሳዩኛላችሁ። እናንተ አዳዲስ ሰዎች ብቻ አይደለም፣ ከጌታ ጋር ፌሎሺፕ የነበራችሁ ህብረት የነበራችሁ ነገር ግን ህብረታችሁ የተበላሸባችሁ በኃጢአት ምክንያት ሊሆን ይችላል። አገር ስፍራ ስትቀይሩ ነገራችሁ የተቀየረባችሁ ልትኖሩ ትችላላችሁ። ህይወታችሁ በድካም ህይወት ውስጥ በኃጢአት ህይወት ውስጥ ያላችሁ ሰዎች ልትሆኑ ትችላላችሁ። እናንተም አንዳንድ ቁጥር አሳዩኝና ከእናንተ ጋር አብሬ መጸለይ እፈልጋለሁ። ጥቂት መጸለይ እፈልጋለሁ። ጥቂት መጸለይ እፈልጋለሁ። እናንተ ሰዎች፣ አዳዲስ ሰዎች፣ እንደገና ህይወታችሁ የደከመባችሁ ከጌታ ጋር አዲስን ቃል ኪዳን እንደገና ቃል ኪዳንን ማደስ እፈልጋለሁ፣ ከጌታ ጋር ህብረት ማድረግ እፈልጋለሁ የምትሉ ሰዎች አንዳንድ ቁጥር አሳዩኝ። ለእናንተ ጸልያለሁ። ከዛ በኋላ ጠቅላላ ለጉባኤው ጸልይና ፕሮግራሙ ያልቅ። ጌታ ይባርካችሁ። እናንተ ቁጥር የምታሳዩኝ ሰዎች ጌታ ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። ሌሎችም ካላችሁ ቁጥር አሳዩኝ። አብረን እንጸልያለን። በጌታ ፊት አብረን ንስሐ እንገባለን። ነገራችሁ ከዚህ ቀን ጀምሮ ይታደሳል። ከዚህ ቀን ጀምሮ ነገራችሁ ይለወጣል። ልክ ይህንን ጸሎት ጸልዬ ከጨረስኩ በኋላ እናንተ ሰዎች ታገኙኛላችሁ። በሜሴንጀር ስማችሁን ትጽፉልኛላችሁ። ከዛ ትምህርት የሚያስፈልጋችሁ አስተማሪ መድብላችኋለሁ፣ ወይ ከኔ ጋር ትቆያላችሁ፣ ወይ ደግሞ ጸሎት የሚያስፈልጋችሁ በግል ጸልይላችኋለሁ። እናንተ አንዳንድ ቁጥር የምታሰሙኝ 30 ሰከንድ ጠብቃችኋለሁ። ህይወታችሁ የደከመባችሁ በድካም ህይወት ውስጥ የምትመላለሱ ጌታን እንደ ግል አዳኛችሁ ተቀብላችሁ ህይወታችሁ ግን እንደ ክርስቲያን ያልሆነ ጌታን አሳዝኘዋለሁ፣ ከጌታ ጋር እንደገና ቃል ኪዳኔ ማደስ እፈልጋለሁ የምትሉ ሰዎች አንዳንድ ቁጥር አሳዩ። እንደገና ይሄንን ጌታ አላውቀውም፣ ከዚህ ጌታ ጋር ቃል ኪዳን ማድረግ እፈልጋለሁ፣ አዲስን ቃል ኪዳን ማድረግ እፈልጋለሁ የምትሉ ሰዎች ስለ ጌታ አውቃለሁ፣ ግን ጌታን ወደ ህይወት ያልጋበዝኩትም ከዚህ ጌታ ጋር ህብረት ማድረግ እፈልጋለሁ የምትሉ ሰዎች እናንተም አንዳንድ ቁጥር አሳዩ። 15 ሰከንድ ጠብቃቸዋለሁ፣ ከዛ በኋላ ጸልያለሁ። ምን ያህል ሰዎች እንደሆኑ ሰዎች ሌሎች ሰዎች ቆጥራችሁ ልጽፉልኝ ትችላላችሁ። አንዳንድ ቁጥር የጻፉልኝ ኢየሱስ ጌታ ነው። 10 ሰከንድ ጠብቃቸዋለሁ። ሌሎችም ካላችሁ አንዳንድ ቁጥር አሳዩ። ከዛ መጨረሻ ላይ ከጸለይኩ በኋላ ሌላ ሰው እንዳታገኙ፣ አንዳንድ ጊዜ ፌስቡክ ፊልተር ስለሌለው የተለያየ ሃይማኖት ተከታዮች ከልት የሚያስተምሩ የስተት ትምህርት የሚያስተምሩ ጌታን መቀበላችሁን አይተው አንዳንድ ቁጥር መጻፋችሁን አይተው ሊረዷችሁ ሊመጡ ይችላሉ፣ በተንኮል መንገድ ማለት ነው። 20 ሰዎች እሺ፣ ጥሩ። እና ሌላ ሰው እንዳታገኙ፣ በቀጥታ የምታገኙት እኔን ነው። ሌላ ሰው ልርዳችሁ፣ መንፈሳዊ ነገር ላስተምራችሁ ቢላችሁ ነው። ምክንያቱም የተለያየ ሃይማኖት ተከታዮች ስለሚገቡ እዚህ ሩም ውስጥ አንዳንድ አዳዲስ ሰዎችን እግር በእግር የሚከታተሉ አሉ። በእኔ ሜሴንጀር ላይ ትጽፉልኛላችሁ፣ እኔ የሚያስተምሯችሁ ሰዎች እመድብላችኋለሁ። ጌታ ኢየሱስ ጌታ ነው። እናንተ 24 ሰዎች እሺ፣ እናንተ 24 ሰዎች እኔ የምለውን ከኔ ጋር አብራችሁ ትላላችሁ። ዛሬ ህይወታችሁ የደከመ ከጌታ ጋር ቃል ኪዳኑን ታድሳላችሁ። ጌታ ኢየሱስን እንደ ግል አዳኛችሁም የምትቀበሉ ዛሬ አዲስን ቃል ኪዳን ከጌታ ጋር ታደርጋላችሁ። ከጌታ ጋር አዲስ ቃል ኪዳን የሚሆንበት ቀን ነው። እኔ የምለውን ትላላችሁ። እናንተ ቅዱሳን አትደውሉ ፕሊዝ፣ በዚህ ቁጥር በተለይ ፌስቡክን በምጠቀምበት ቁጥር አትደውሉ። አሁን ስልክ አልቀበልም። እኔ የምለውን ትላላችሁ ቅዱሳን፣ ከኔ ጋር ትከተሉኛላችሁ። እንዲህ በሉ፣
እግዚአብሔር ሆይ እኔ ኃጢአተኛው ሰው ወደፊት መጣሁ። እኔ በደለኛ ነኝ፣ ኃጢአተኛ ነኝ። በደሌንና ኃጢአቴን ሁሉ በልጅ በጌታ በኢየሱስ ክርስቶስ ክቡር ደም እጠብልኝ። መተላለፌን ሁሉ በጌታ በኢየሱስ ክርስቶስ ክቡር ደም ደምስስልኝ። ከዚህ ቀን ጀምሮ ልምምዴን እተዋለሁ፣ ኃጢአትን እክዳለሁ፣ ሰይጣንን እክዳለሁ፣ ዓለምን እክዳለሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኜ እቀበላለሁ። ጌታ ኢየሱስ ሆይ ወደ ሕይወቴ ግባ። ጌታ ኢየሱስ ሆይ የተበላሸውን ሕይወቴን አድስልኝ። እግዚአብሔር ሆይ ልጅ ስላደረከኝ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ቅዱሳን ወልካም ብሏቸው። እነዚህ ሕይወታቸው ተበላሽቶባቸው እንደገና ከጌታ ጋር ቃል ኪዳን ያደረጉ ከዓለም የኃጢአት መዓት ነፃ የወጡ ዛሬ አዲስን የተቀበሉ ሰዎች ጌታን እንደ አዲስ እንደ ግል አዳኛቸው የተቀበሉ ሰዎችን ወልካም ብሏቸው። በደንብ ደስታችሁን ግለጡላቸው። እንወዳችኋለን። በእኛ ላይ ስለተጨመራችሁ እናንተ የአባቴ ብሩካን ናችሁ በሏቸው። ደስ ይላል በጣም። በሰማይ ትልቅ እልልታ ትልቅ ደስታ የሚሆነው የጠፋው ሰው ሲመለስ፣ አዳዲስ ሰዎች ወደ ጌታ ሲመጡ። ለምን መሰላችሁ? ኢየሱስ ከዙፋኑ ላይ ወርዶ በድንግል ማርያም ውስጥ አድሮ ወደ ምድር መጥቶ እንደ ኃጢአተኛ ተቆጥሮ ራሱን ሊያውም የመርገም ሞት በሚመስል በመስቀል ሞት ራሱን አሳልፎ የሰጠው ሰዎች ወደ ጌታ ይመጡ ዘንድ ነው። ሰዎች ልክ ወደ ጌታ ሲመጡ ማለት የኢየሱስ ክርስቶስ ደም ከንቱ እንዳልቀረ፣ የኢየሱስ ክርስቶስ ደም ሰዎችን መዋጀት እንደሚችል ይህ መሰለ። ስለዚህ ነው መላእክቶች በሰማይ ደስታ ሰለብሬት ያደርጋሉ። ደስ ይበላችሁ፣ ሰዎች ሲጨመሩ ደስ ይበላችሁ። ሰው ሲጨመር ደስ የማይለው ሰው ክርስቲያን መሆኑ ራሱ ያጠራጥረኛል። ደስ ይበላችሁ፣ እንኳን ደህና መጣችሁ። እኛም አንድ ወቅት ላይ እንደናንተ ዓለም ላይ ኃጢአትን እንደ ውሃ ስንጨልጥ ነበር። እኛም አንድ ወቅት ላይ ሕይወታችን ደክሞ ደክሞ ወደ ዓለም ገብተን ነበር። እግዚአብሔር ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ምክንያት ሙታን በነበረን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠ። ማንነታችን ድካም የተሞላ ኃጢአትን የሚመኝ ይሄ ስጋችን ከሰማያዊ ነገር ምድራዊ ነገር የሚመኝ ነው። ከዚህ ሁሉ ነፃ ያወጣን ጌታ ነው። እንኳን በሰላም ወደዚህ ወደ ህይወት ማዕድ መጣችሁ። ደስ ይበላችሁ። ከዚህ ቀን ጀምሮ ጭንቀት በእናንተ ላይ አይሰራም። ከዚህ ቀን ጀምሮ ምንም አይነት ቀንበር በእናንተ ላይ ተጽዕኖ አያደርግም። አሁን ሁላችሁም ውሃ ያዙ። እናንተም አሁን ጌታን እንደ ግል አዳኛችሁ የተቀበላችሁ እንዳልኳችሁ በኋላ ላይ በሜሴንጀር ጻፉልን እና አሁን ለዚህ ጉባኤ ጠቅላላ ጸልያለሁ። ለበሽተኞች ይጸልያሉ። በተለያየ ችግር ውስጥ ላሉ፣ በተለያየ ቀንበር ውስጥ ላሉ፣ በተለያየ እስራት ውስጥ ላሉ ጸልያሉ። ይሄ ጊዜ ኢምፖርታንት ታይም ነው። ሰይጣን የሚፈራው ጊዜ ደረሰ። ሰይጣን ሼክ የሚያደርግበት ጊዜ ደረሰ። አጋንንቱ ዓለም የሚናወጥበት ጊዜ ደረሰ። እስካሁን ጌታን በቃል አምልከነዋል። በምስክርነት የጌታን ድንቅ ስራዎች በማዳመጥ አምልከነዋል። እሱም አምልኮ ነው። አሁን ደግሞ እግዚአብሔር የሚከብርበት ጠላት የሚዋረድበት ታይም ደረሰ። ለምንም ያህል ዓመት ከእናንተ ጋር የቆየ በሽታ ይሁን አያገባኝም። ምንም አይነት ስያሜ ይሰጠው አያገባኝም። እኔ ግን አንድ ነገር እናገራለሁ። የጌታን የኢየሱስ ክርስቶስን ስም እጠራለሁ። በበሽታችሁ ላይ በእናንተ በሆነው ነገር ላይ ቀንበርን የሚሰብረውን የጌታን መንፈስ እጠራለሁ። ቀንበራችሁ ይሰበራል። የያዛችሁትን ውሃ ይዛችሁ ጸልይበታለሁ። በዚህ ውሃ ላይ ጸልያለሁ። በያዛችሁት ውሃ ላይ ጸልያለሁ። ከዛ በኋላ አድርጉ ምላችሁ ታደርጋላችሁ፣ ትጠጣላችሁ። ጌታ ያገኛችኋል። በመንፈሱ ጌታ ያገኛችሁ ሰዎች፣ ከጸሎቱ በኋላ የተለያየ ፊሊንግ የሰማችሁ ሰዎች፣ በህይወታችሁ ላይ ያያችሁ
አንዳንዶቻችሁ ሊያንቀጠቅጣችሁ ይችላል፣ ሊያስታውካችሁ ይችላል፣ አንዳንዶቻችሁ ሊያልባችሁ ይችላል፣ የልባችሁ ምት ሊለወጥ ይችላል፣ ራሳችሁ ሊጨመድዳችሁ ይችላል፣ ልትንቀጠቀጡ ትችላላችሁ። እንደዚህ አይነት ነገሮች በህይወታችሁ ውስጥ ስታዩ ሜሴንጀር ላይ ጻፉ፣ ቴክስት አድርጉልኝ፣ ጊዜን አመቻችቼ ያገኛችኋለሁ። እዚህ ጋር ስጸልይ አስታወካችሁ ማለት ሙሉ ለሙሉ ነፃ ወጣችሁ ማለት አይደለም። ደውሉልኝና ከኔ ጋር ደግሞ ቪዲዮ ኮል አድርገን እንጸልያለን። ጌታ ቀንበርን ይሰብራል። ጌታ ለአመታት ወገባችሁን ያጎበጠውን ነገር ከስር መሰረቱ ይነቅለዋል። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ኢየሱስ ያድናል። አሁን በያዛችሁት ውሃ ላይ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ይህንን ውሃ ቀድሰዋለሁ። የጌታ መንፈስ በዚህ ውሃ ውስጥ እለፍ። የኢየሱስ ክርስቶስ የስሙ ስልጣን በዚህ ውሃ ውስጥ እለፍ። የጌታ የኢየሱስ ክርስቶስ የስሙ ጉልበት በዚህ በያዙት ውሃ ውስጥ እለፍ። የጌታ የኢየሱስ ክርስቶስ የደሙ ኃይል በዚህ ውሃ ውስጥ እለፍ። እግዚአብሔር ሆይ በዚህ ውሃ ውስጥ ያንተ መለኮታዊ ኃይል እንዲያልፍ ጸልያለሁ። ቀንበርን የሚሰብር የእግዚአብሔር መለኮታዊ እጅ በዚህ ውሃ ውስጥ እንዲያልፍ ጸልያለሁ። የእግዚአብሔር መንፈስ እለፍ በዚህ ውሃ ውስጥ። የኢየሱስ ክርስቶስ ክቡር ደም እለፍ በዚህ ውሃ ውስጥ። የኢየሱስ ክርስቶስ የስሙ ስልጣን እለፍ በዚህ ውሃ ውስጥ። ለዘመናት የቆየ ቀንበር፣ ለዘመናት የቆየ በሽታ በላያቸው በስጋቸው ላይ የተጣበቀ እንዲሁም አእምሯቸውን የያዘ አጋንንታዊ ተጽዕኖ፣ መናፍስታዊ ተጽዕኖ፣ ዘር ማንዘር ያመለከው ማንኛውም እርኩስ መንፈስ የሚወጋ የእግዚአብሔር ክብር በዚህ ውሃ ውስጥ እለፍ። የጌታ መንፈስ እለፍ በዚህ ውሃ ውስጥ። የኢየሱስ ክርስቶስ የደሙ ጉልበት እለፍ በዚህ ውሃ ውስጥ። የኢየሱስ ክርስቶስ የስሙ ስልጣን እለፍ በዚህ ውሃ ውስጥ። ዛሬ ለዘመናት የቆየ ቀንበር የሚሰብር መለኮታዊ ኃይል በዚህ ውሃ ውስጥ እለፍ። አዳን ሞትን የሚወጋ ወሰን ጋላን የሚወጋ የጭንገፋ መንፈስን ከዘመናቸው ላይ የሚነቅል ንዴትን ከሕይወታቸው ውስጥ የሚያወጣ ማንኛውም ያጎበጣቸው እንዳይንቀሳቀሱ ያደረጋቸውን በሽታ በአካላቸው ላይ የተገለጠ በሆድቃቸው ላይ የተገለጠ በአጥንታቸው ላይ የተገለጠ በአእምሯቸው ላይ የተገለጠ በእያንዳንዱ የሰውነት ክፍሎቻቸው ላይ የተገለጡ በሽታዎችን የሚነቅል የእግዚአብሔር መለኮታዊ ኃይል በዚህ ውሃ ውስጥ እንዲያልፍ ያለው። ቀንበርን የሚሰብር የእግዚአብሔር መለኮታዊ ኃይል በዚህ ውሃ ውስጥ እንዲያልፍ ጸልያለሁ። የእግዚአብሔር መለኮታዊ መንፈስ የመንፈስ ቅዱስ እሳት በሽታን የሚያቃጥል በሽታን የሚነቅል የእግዚአብሔር መለኮታዊ እሳት በዚህ ውሃ ውስጥ እለፍ እለፍ። በዚህ ውሃ ውስጥ እግዚአብሔር ሆይ እለፍ። በዚህ ውሃ ውስጥ መንፈስ ቅዱስ እለፍ። በዚህ ውሃ ውስጥ ጌታ ኢየሱስ እለፍ። በዚህ ውሃ ውስጥ ዛሬ ለዘመናት የቆየ ቀንበር ይሰበር፣ በኢየሱስ ስም ይሰበር። አዳል ሞቲ መንፈስ ወሰንጋላ ግፍት ጭሪ አውሊያ በኢየሱስ ስም የተነቀለ ይሁን። የጥንቆላና የድግምት መንፈስ በህይወታቸው ላይ፣ በኑሯቸው ላይ፣ በትዳራቸው ላይ፣ በጤንነታቸው ላይ ከዘር ማንዘር የመጣ አጋንንታዊ ተጽዕኖ የተተበተበ የተደገመ ድግምትን የሚነቅል የእግዚአብሔር መለኮታዊ ኃይል በዚህ ውሃ ውስጥ እንዲያልፍ ጸልያለሁ። በኢየሱስ ስም ለዘመናት የቆየ በሽታ በላያችሁ ላይ የተጣበቀ ዛሬ ከዚህ ክብር የተነሳ ከህይወታችሁ ላይ የተነቀለ ይሁን። በኢየሱስ ስም የሚነቅል የእግዚአብሔር ኃይል በዚህ ውሃ ውስጥ ይለፍ። በጌታ በኢየሱስ ስም አሜን። አሜን። ውሃውን ያዙት። ከዛ በኋላ እኔ የምለውን ትሉና ትጠጣላችሁ። ከዛ በኋላ ጸልያለሁ። ውሃውን ያዙት። እንዲህ በሉ፣ በዚህ ውሃ ውስጥ የእግዚአብሔር ክብር አለበት። በዚህ ውሃ ውስጥ የኢየሱስ ክርስቶስ መንፈስ አለበት። በዚህ ውሃ ውስጥ የኢየሱስ ክርስቶስ የስሙ ስልጣን አለበት። በዚህ ውሃ ውስጥ የኢየሱስ ክርስቶስ የስሙ ጉልበት አለበት። ይሄንን በጠጣው ጊዜ ማንኛውም በሆድ ቃዬ ውስጥ ያለ በሽታ፣ ማንኛውም ወደ አእምሮ የሚወረወር በሽታ፣ የፍርሃት መንፈስ፣ የፍርሃት ፍላጻ ከህይወቴ ላይ ይነቀላል። በሌሊት በመኝታ ላይ እየመጣ የሚዋጋኝ ዛሬ ይነቀላል። ይሄንን ውሃ የእግዚአብሔር መንፈስ እንዳለበት አምናለሁ። ይሄ ውሃ የኢየሱስ ክርስቶስ የስሙ ስልጣን እንዳለበት አምናለሁ። በዚህ ውሃ ውስጥ የኢየሱስ ክርስቶስ የደሙ ኃይል እንዳለ አምናለሁ። በእምነት እጠጣዋለሁ። ካለብኝ ጭንቀትና በሽታ ሁሉ ነፃ ወጣለሁ። በናዝሬቱ ጌታ ኢየሱስ ክርስቶስ ስም
አሜን። ጠጡት፣ አሁን ጠጡት። እኔ ጸልያለሁ። ጠጡት። በምጸልይ ጊዜ አንዳንዶቻችሁ ቅድም እንዳልኳችሁ ሊያጥወለውላችሁ፣ ሊያንቀጠቅጣችሁ፣ ልታስታውቁ፣ ልትጮሁ፣ ሊያልባችሁ፣ የልባችሁ ምት ሊለወጥ፣ ጭንቅላታችሁን ነገራችሁን ጨምድዶ የሚይዝ ነገር፣ እንደዚህ አይነት ምልክቶች ስታዩ በቀጥታ በሜሴንጀር ላይ ጻፉልኝ። በግል አገኛችሁና ከእናንተ ጋር እጸልያለሁ። ጠጡታው። አሁን መንፈሳችሁን ሰብስቡ፣ ሀሳባችሁን ሰብስቡ፣ ከኔ ጋር ሁኑ። ማንኛውንም የበሽታን መንፈስ ከእናንተ ላይ ገስጻለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አጋንንታዊ ተጽዕኖ፣ መናፍስታዊ ተጽዕኖ፣ የበሽታ መንፈስ ሆድቃቸውን በበሽታ የሞላ ማንኛውም የካንሰር በሽታ፣ የማህፀን በሽታ፣ የጡት በሽታ፣ የወገብ በሽታ፣ የራስ ምታት በሽታ በጌታ በኢየሱስ ስም፣ የነርቭ ሲስተም በሽታ በጌታ በኢየሱስ ስም፣ የእግር በሽታ በጌታ በኢየሱስ ስም፣ የጸጉር በሽታ በጌታ በኢየሱስ ክርስቶስ ስም፣ የቁርጥማት በሽታ፣ የአስም በሽታ፣ የልብ በሽታ፣ የሳንባ በሽታ፣ የኩላሊት በሽታ፣ በአንጀት ላይ ያለ በሽታ፣ ማንኛውም ስያሜ የተሰጠው ያልጠራሁት በሽታ በአካላችሁ ላይ የተቀመጠ ለዘመናት ያጎበጣችሁ፣ በአልጋ ላይ ያስተኛችሁ፣ እንደፈለጋችሁ እንዳትንቀሳቀሱ ያደረገ የበሽታ ቀንበር ዛሬ በኢየሱስ ልቀቅ፣ ልቀቅ፣ በናዝሬቱ ጌታ በኢየሱስ ልቀቅ፣ ልቀቅ፣ በጌታ በኢየሱስ ክርስቶስ ስም ስልጣን ልቀቅ፣ በጌታ በኢየሱስ ክርስቶስ ስም ስልጣን። በበሽታ አካላቸውን ያደቀቀ፣ አእምሯቸውን የያዘ፣ ጤናቸውን የያዘ፣ እንዳይራመዱ፣ እንዳይንቀሳቀሱ፣ እንደፈለጉ ሰርተው እንዳይገቡ ያደረገ ማንኛውም ቀንበር በአካላቸው ላይ የተጠራ ምንም አይነት ስያሜ የተሰጠው በሽታ ዛሬ ይሄንን ስም እጠራለሁ፣ በጌታ በኢየሱስ ስም ልቀቅ፣ በኢየሱስ ስም፣ በኢየሱስ ስም። እሳት በአንቺ ውስጥ እንዲያልፍ የጌታ መንፈስ በአንቺ ውስጥ እንዲያልፍ፣ የጌታ መንፈስ በአንተ ውስጥ እንዲያልፍ እጠራዋለሁ። ይሄንን ቤት የጌታ መንፈስ እንዲሞላው እጠራለሁ። የጌታ መንፈስ እለፍ በዚህ ቤት። ቀንበር ሰባሪው፣ እስራትን የምትበጣጥስ፣ በሽታን ከዙ መካከል የምነቀል የጌታ መንፈስ፣ የክብር መንፈስ በጌታ በኢየሱስ በአካላቸው ላይ ያለ ሐኪሞች የደመደሙት ስያሜ የሰጡት ቀን የቀጠሩለት ለሞታችሁ በፍርሃት ውስጥ ያላችሁ፣ ሞታችሁን እየፈራችሁ ያላችሁ፣ በጭንቀት ውስጥ ያላችሁ፣ በሽታችሁን ፔኑን እያዳመጣችሁ ያላችሁ ዛሬ ድምፅን አወጣለሁ፣ ቃልን እናገራለሁ። የበሽታ ቀንበር በጌታ በኢየሱስ ስም፣ በጌታ በኢየሱስ ልቀቅ፣ በኢየሱስ ስም ሂድ፣ ልቀቅ፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ክርስቶስ ስም ስልጣን። ወገቧን ያደቀቀ፣ ማኅፀኗን የያዘ፣ ጡቷን የያዘ፣ ወገቡን የያዘ፣ እግሩን የያዘ ማንኛውም ቀንበር በወንድሜ ላይ ያለ፣ በእህቴ ላይ ያለ የእግር በሽታ በጌታ በኢየሱስ ስም፣ የወገብ በሽታ በጌታ በኢየሱስ ስም፣ የጉልበት በሽታ በጌታ በኢየሱስ ስም፣ የስፓይናል ኮርድ በሽታ በጌታ በኢየሱስ ስም፣ የራስ ምታት በሽታ፣ የዲፕሬሽን ጭንቀት በጌታ በኢየሱስ ልቀቅ። እሳት፣ እሳት እለፍ። የጌታ መንፈስ እለፍ በዚህ ቤት። የኢየሱስ መንፈስ እለፍ በዚህ ቤት። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን ለዓመታት የቆየ በሽታ የተነቀለ ይሁን። በናዝሬቱ ጌታ በኢየሱስ ገናናውን ስም እጠራለሁ፣ ኃይለኛውን ስም እጠራለሁ፣ ፍጥረት ሁሉ የሚገዛለት፣ ምላስ ሁሉ ለጌትነቱ የሚመሰክርለት የናዝሬቱ የኢየሱስን ስም ጠራው። በጌታ በኢየሱስ በሽታ ካንተ ላይ የተነቀለ ይሁን። በትውከት በትውከት ራስ ምታቱ ለቆ እንዲሄድ በጌታ በኢየሱስ ስም ከላይ ላይ የሆነ ነገር ተነቅሎ እስኪሄድ እስክታውቀው ድረስ በኢየሱስም አሁን የተነቀለ ይሁን። በምልክት ከአንቺ አካል ላይ ይሄ በሽታ በኢየሱስም የተነቀለ ይሁን። በመንቀጥቀጥ በመንቀጥቀጥ በጌታ በኢየሱስም የወጣ ይሁን። ልቀቅ፣ በጌታ በኢየሱስም ልቀቅ፣ በጌታ በኢየሱስም ልቀቅ፣ በጌታ በኢየሱስ። ለዘመናት የቆየ በአልጋ ላይ ያስተኛ በበሽታ እንድትታወቅ ያደረገሽ በበሽታ እንድትታወቅ ያደረገ በሽታ በጌታ በኢየሱስም ዛሬ ቃልን አወጣለሁ። ልቀቅ፣ ልቀቅ፣ በኢየሱስም በኢየሱስም በኢየሱስም። አጋንንታዊ ተጽዕኖ እቃወማለሁ። የዘር ማንዘር መናፍስት አያት ቅድመ አያት ያመለከው የሰገዱለት ቅቤ የቀቡለት ዕጣን ያጨሱለት ደም ያፈሰሱለት አጋንንታዊ ተጽዕኖ ዘር ማንዘር ያመለከው ዘር ማንዘር የሰገደለት እናንተ የጌታ በመሆናችሁ የተቆጣ በእናንተ ላይ ዲፕሬሽንን የሚያመጣ ልዩ ልዩ መናፍስታዊ ተጽዕኖን ያመጣ ቀንበርን በእናንተ ላይ የጫነ መኖራችሁን እንድጠሉ ያደረገ መናፍስታዊ ተጽዕኖ ዛሬ ስሙን እየጠራው ይኸው አስደነግጠዋለሁ። ይህን መንፈስ በእናንተ ላይ ተጽዕኖ ያመጣውን መንፈስ ዛሬ ቃልን አወጣበታለሁ። ደንግጧል፣ ተናውጧል፣ ግራ ተጋብቷል። ምክንያቱም የናዝሬቱ ኢየሱስ በመካከላችን ነው። መንፈሱ
በመካከላችን ነው። እናንተ መናፍስቶች፣ እርኩሳን መናፍስቶች፣ የጥንቆላ መንፈስ፣ የዛር መንፈስ፣ የጨሌ መንፈስ፣ የቦረንትቻ መንፈስ፣ የአዳልሞቲ መንፈስ፣ የወሰንጋላ መንፈስ፣ የአመቺሳ መንፈስ፣ የጠቋር መንፈስ፣ የወሎ ከረማ መንፈስ፣ የታየ ከረማ መንፈስ፣ የሸከና ሁሴን መንፈስ፣ በጌታ በኢየሱስ ስም የጥንቆላ የደብተራ መንፈስ ልቀቅ፣ ህይወቷን ልቀቅ፣ ልቀቅ፣ ህይወቱን ልቀቅ። ዘመኗን በጭንገፋ ይሞላ፣ ዘመኑ በጭንገፋ ይሞላ። አንተ ክፉ አውሬ ተደብቀ የምትሰራ ዘመናቸውን በሐዘን የሞላ እንዳይሳካላቸው ነገር እንዲጨነግፍባቸው ወደ ስኬታቸው እንዳይደርሱ መርከምን በቤታቸው ያመጣ አንተ እርኩስ መንፈስ መናፍስታዊ ተጽዕኖ ዛሬ ገናናውን ስም እጠራለሁ፣ ኃይለኛውን ስም እጠራለሁ። በጌታ በኢየሱስም ልቀቅ፣ በኢየሱስም ህይወቷን ልቀቅ፣ ህይወቷን ልቀቅ፣ በኢየሱስም ህይወቱን ልቀቅ። ዴስቲኒውን፣ ስኬቱን፣ መሳካቱን በጌታ በኢየሱስም ስኬቷን ለቀይ፣ ልቀቅ፣ ልቀቅ፣ ልቀቅ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም የእግዚአብሔርን መለኮታዊ እሳት እጠራለሁ፣ የእግዚአብሔርን ኃይል እጠራለሁ። ማንኛውም አጋንንታዊ ተጽዕኖ፣ መናፍስታዊ ተጽዕኖ፣ የበሽታ ቀንበር፣ የአዳልሞቲ መንፈስ፣ የወሰንጋላ መንፈስ፣ የጊፍቲ ጭሪ መንፈስ፣ የአውዳ መንፈስ፣ የጠቋር መንፈስ፣ የወሎ ከረማ መንፈስ፣ የታየ ከረማ መንፈስ፣ የሸከና ሁሴን መንፈስ በኢየሱስ ስም ልቀቅ፣ በኢየሱስ ስም ልቀቅ። በኢየሱስ ኃይል የሚያንቀጠቅጥ ግራ የሚያጋባ የሚያናውጥ ለዘመናት ተደብቀ ከተቀመጥክበት ጎሬ ውስጥ ዛሬ በጌታ በኢየሱስም ወጋው። ልቀቅ፣ ህይወቷን ልቀቅ። ህይወቷን ልታሳብር የመጣ ህይወቱን በእብደት ልትሞላ የወጣ የምታስጨንቅ መንፈስ በጌታ በኢየሱስ ስም፣ በጌታ በኢየሱስም ልቀቅ። በናዝሬቱ ጌታ በኢየሱስ ወጋው። የበሽታን ቀንበር ልዩ ልዩ ዲፕሬሽንን በእነሱ ላይ የሚጭን የሚያስለቀስ የሚያስጨንቅ መንፈስ የዘር ማንዘር አማልክት በናዝሬቱ ጌታ በኢየሱስም ገለበጥኩት። ልቀቅ በኢየሱስ ስም፣ ልቀቅ በኢየሱስ ስም፣ ልቀቅ በኢየሱስ ስም። ቤታችሁ በጭንገፋ እንዲሞላ ያደረጉ መናፍስቶች፣ በትዳሮች ላይ የተበተኑ መናፍስቶች በናፍሬቱ ጌታ በኢየሱስ ወጋዋቸው። ልቀቅ በኢየሱስ ክርስቶስ ስም የተነቀለ ይሁን። ኢየሱስ ያድናል። በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ ለበሰ ቤት፣ የጌታ መንፈስ ለበሰ ቤት፣ የኢየሱስ መንፈስ ለበሰ ቤት። በጓዳቸው ግባ፣ በኑሯቸው ግባ። ጥያቄ በሆነባቸው ነገር ሁሉ የጌታ መንፈስ እለፍ፣ በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ኢየሱስ ያድናል፣ ኢየሱስ ያድናል፣ ኢየሱስ ያድናል። ሃሌሉያ! ክብር ሁሉ ለጌታ ለኢየሱስ ይሁን። ያ የተለያየ ምልክት ያያችሁ አሁን በምንጸልይበት ጊዜ በሰውነታችሁ ላይ የተለያየ ምልክት ያያችሁ ቅዱሳኖች በሜሴንጀር ትጽፉልኛላችሁ፣ አገኛችኋለሁ። ከዛ አብረን እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ለሚቀጥሉት ሁለት ሳምንታት ይሄ መደበኛ ፕሮግራም አይኖረንም እና ጌታ ኢየሱስ ይባርካችሁ። ቅድም ጌታን የተቀበላችሁ ከድካም ሕይወታችሁ ተመለሳችሁ፣ ከጌታ ጋር ኅብረት ማድረግ ወስናችሁ፣ ከጌታ ጋር አዲስን ቃል ኪዳን ያደረጋችሁ ሜሴንጀር ላይ ጻፉልኝ። ስልኬን የምትፈልጉ ሰዎች እዛ ቦታ ጻፉልኝ፣ ያገኛችኋለሁ። ጌታ ጊዜ ስጠናል፣ አመቻችተን ተቀጣጥረን እንገናኛለን። ኢየሱስ ክርስቶስ ጌታ ነው። ከዛ በፊት አንድ መዝሙር ከፍትላችኋለሁ። ይህንን ፕሮግራም ሼር አድርጉት። ጌታ ኢየሱስ ይባርካችሁ። ብዙዎቻችሁ ወደዚህ ፕሮግራም የመጣችሁት ሼር የተደረገ ፕሮግራም አግኝታችሁ ነው። እናንተም ሼር አድርጉ ሌሎች እንዲያገኙት። ዩቱብ ውስጥ የጌታ ዲዘሪን ብላችሁ ታገኛላችሁ። ፌስቡክ ላይ ፍሬንድ ያልሆናችሁ ፍሬንዱኑን። እንደገና ደግሞ ሌላ ፔጅ አለ፣ የጌታ ልጅ ዘሪሁን ቲ የሚል ፔጅ አለ። እሱን ላይክ ብቻ ስታደርጉ የኔ ጓደኛ ትሆናላችሁ። ከዛ እግዚአብሔርን ስራ አብረን እንሰራለን። ኢየሱስ ክርስቶስ ጌታ ነው። በጸሎታችሁ አስቡን። አሁን ጌታን አብረን አምልከ ነው ደስ ብሎን፣ ያ ኢትዮጵያዊ ጃንደረባ ፊልጶስ ካገኘው በኋላ ወንጌልን ከነገረው በኋላ የሚያነበውን የመጽሐፍ ትርጉም ካስረዳው በኋላ ካጠመቀው በኋላ ያ ኢትዮጵያዊ ጃንደረባ ደስ ብሎት መንገዱን ይሄዳል። ደስ ብሏችሁ እንድትሉ አንድ መዝሙር አብረን በጌታ መንፈስ ሆነን እግዚአብሔርን አክብረ ነው ዘምረን እንለያያለን።
ኢየሱስ ጌታ ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። ኢየሱስ ያድናል። ኢየሱስ ክርስቶስ ጌታ ነው። ከቶ አይቸኩልም ዘግይቶኝ መሳ ግን ማንም አይቀድመኝ ፈጥኖ ይደርሳል። በምድረ በዳ ምንጭ የሚያፈልቀው ይሄ ነው እግዚአብሔር የምናመልከው። ከአንቺ ምትኛ ንቃ ተነሳ ክርስቶስ ያወራለሁ። የሚደውሉ ሰዎች በኃይል ይጀምራል። የደከመው መገፊያ ለህይወት የኖረለ ለሰልጠነ ማሞቢያ ደገመ የሚያኮራ ጌታ
ሆነን ጌታን ያኖረን ሰሙት ማሳፍ ፈጥ ማሳፍ ባህር ተከፍሎ ለተሻለ አለ ተኩል ገና ተሙሶ ሳተኩል ያህል አብራችሁን የቆያችሁ በመሐልም የመጣችሁ ሁሉ ከዚህም በኋላ መጣችሁ ይሄን ፕሮግራም የምታዳምጡ ሼር የተደረገውን የምታዳምጡ ሁሉ በዚህ ፕሮግራም ውስጥ ያለ የእግዚአብሔር በረከት ያገኛችሁ ጌታ ኢየሱስ ይባርካችሁ። የታመማችሁ ከበሽታችሁ በዚህ ጸሎት የጌታ መንፈስ ያገኛችሁ ተፈወሱ። ዘመናችሁ የተባረከ ይሁን። ትዳራችሁ የተባረከ ይሁን። ጤንነታችሁ የተባረከ ይሁን። አገልግሎታችሁ፣ ስራችሁ፣ ልጆቻችሁ ሁሉ የተባረካችሁ ሁኑ። በነገራችሁ ላይ በእናንተ በረከት ላይ በእናንተ ልጆች ላይ በእናንተ ፋሚሊ መካከል ጣልቃ ሊገባ ያሰበ የአጋንንት ተጽዕኖ ከህይወታችሁ ከዘመናችሁ ላይ በጌታ በኢየሱስም የተከለከለ ይሁን። ማንኛውም መናፍስታዊ ተጽዕኖ ውድቀታችሁን፣ ሞታችሁን፣ ለቅሷችሁን፣ ሀዘናችሁን የሚመኙ እርኩሳን መናፍስቶች፣ አጋንንቶች፣ ጭፍሮች፣ ስልጣናት፣ አለቆችን ሁሉ በጌታ በኢየሱስም አስራቸዋለሁ። የታሰሩ ይሁኑ። በእናንተ ህይወት ጣልቃ እንዳይገቡ፣ በእናንተ ኑሮ ጣልቃ እንዳይገቡ፣ በእናንተ ትዳር ጣልቃ እንዳይገቡ፣ በልጆቻችሁ ጣልቃ እንዳይገቡ፣ በቢዝነሳችሁ ጣልቃ እንዳይገቡ የመናፍስቱን ዓለም ሁሉ በኢየሱስ ክርስቶስ ስም ስልጣን አሰርኳቸው። የታሰሩ ይሁኑ። አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤቴን እሰራለሁ፣ ቤቴንም የገሃነም ደጆች አይቋቋማትም፣ በምድር የምታስረው ሁሉ እንዲሁ በሰማይ የታሰረ ይሆናል ተብሎ እንደተጻፈ መናፍስቱን ዓለም ሁሉ በጥላቻና በቁጣ በእናንተ ላይ የሚነሱትን አጋንንቶች፣ ጭፍሮች፣ ስልጣናት፣ አለቆች፣ በከተማችሁ አየር ላይ የሚሰራውን መናፍስት ሁሉ በጌታ በኢየሱስ ክርስቶስ ስም ጉልበታቸውን ሁሉ አስራለሁ። የታሰሩ ይሁኑ። በመናፍስቱ ዓለም ላይ ድምፅን አወጣለሁ። ሰም በእሳት እንደሚቀሉት እንዲሁ የጥላቶቻችሁ ጉልበት የቀለጠ ይሁን። በጌታ በኢየሱስ ክርስቶስ ስም በእናንተ ላይ ሀዘንን ሊደርቡ ሀዘንን ሊጭኑ የሚመጡ መናፍስቶች በጌታ በኢየሱስ ክርስቶስ ስም የእግዚአብሔር የቁጣ ብትር በእነሱ ላይ ትምጣ። በሀዘን ማቅ ፈንታ እግዚአብሔር የደስታን መጎናጸፊያ ይስጣችሁ። ለዘመናት ለምናችሁ ጸልያችሁ ወደ ህይወታችሁ ያልመጣ ስኬት ያላገኛችሁበት ጉዳይ በጌታ በኢየሱስ ስም ተራ በተራ ወደ ቤታችሁ ፈጥኖ እንዲመጣ የእግዚአብሔር መለኮታዊ የታምራት እጅ በእናንተ ህይወት እንድትገለጥ እጸልያለሁ። በጌታ በኢየሱስም ጭንገፋን ከህይወታችሁ ላይ እሰብራለሁ። የተሰበረ ይሁን። የጭንገፋ መንፈስ በጌታ በኢየሱስም፣ ያለመሳካት መንፈስ፣ ያለመከናወን መንፈስ፣ የዲፕሬሽን መንፈስ በጌታ በኢየሱስም ከዘመናችሁ ከህይወታችሁ ላይ የተነቃቀለ ይሁን። በኢየሱስ ክርስቶስም እስራትን እበጣጥሳለሁ። በሊሚቴሽን ውስጥ ያላችሁ ብዙ ፖቴንሻል በውስጣችሁ እያለ በፖቴንሻላችሁ ልክ መገለጥ ያቃታችሁ፣ በውስጣችሁ ባለው ጸጋ ልክ መሮጥ ያቃታችሁ፣ ተወስናችሁ ያላችሁ፣ እድሜያችሁ እየገፋ ያለ በጌታ በኢየሱስም ሊሚቴሽንን ከእናንተ ላይ ሰበርኩኝ። የኢያሪኮ ግንብ በድምፅ እንደፈረሰ በእናንተ ላይ ያለ ሊሚቴሽን እንዳትሻ ወደ በረከት እንዳገቡ፣ ወደ ከፍታ እንዳገቡ፣ ወደ አገልግሎት እንዳገቡ፣ ወደ ጤና እንዳትገቡ፣ ተጽዕኖን ያመጣ ሊሚቴሽን በእናንተ ዙሪያ ያለ ሊሚቴሽን በጌታ በኢየሱስም ኢያሪኮ ድምፅ በኢያሪኮ ግንብ በድምፅ እንደተናደ በእናንተ ላይ ሊሚቴሽንን ያመጣ የገደብ ግንብ እንዳታልፉ እንዳትንቀሳቀሱ የተገነባ ግንብ፣ መንፈሳዊ ግንብ በጌታ በኢየሱስ ስም አፈረስኩት። ልቀቅ በጌታ በኢየሱስ ክርስቶስ ስም። በኢየሱስ ስም ተለቃችኋል። ትሄዳላችሁ፣ ትወርሳላችሁ። እግዚአብሔር ወዳሰበላችሁ በጌታ በኢየሱስ ክርስቶስ ወደዛ ዴስቲኒ እግዚአብሔር ይዟችሁ ይገባል። ጭንገፋ በህይወታችሁ ላይ አይሰራም። ውድቀት በህይወታችሁ ላይ አይሰራም።
በጌታ በኢየሱስም እናንተ የተባረካችሁ ናችሁ። የእግዚአብሔር አይኖች በእናንተ ላይ ናቸው 24 ሰዓት ሙሉ 24/7 እግዚአብሔር በዙፋኑ ላይ ቁጭ ብሎ የሚሰራው ነገር ቢኖር እናንተና እኔን ማየት ነው። መጽሐፍ ቅዱስ እንደሚል ዳብሎስ ጥቂት ዘመን እንዳለው አቆታና ቁጣ ወደ እናንተ ወርዷል ይላል። ዳብሎስ የሚውጣውን ፈልጎ እንደሚያገሳ አንበሳ 24/7 ይዞራቸዋል ይላል። ከዚህ ሁሉ ተጠብቆ ያዳነን እኮ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር የማይተኛው ስላንተ ነው፣ የማያንቀላፋው ስላንቺ ነው። እግዚአብሔር የሚጠብቅሽ እንደ ጠላቶችሽ ሐሳብ ቢሆን ኖሮ ጠላቶቻችሁ በእናንተ ላይ በቁጣ በተነሱ ጊዜ የጥርሳቸውን ንክሻ በሆናችሁ ነበር። ግን እግዚአብሔር 24 ሰዓት 24/7 የሚመለከተው እኔና እናንተ ነው። ጥበቃለት ባዶነት የሚሰማችሁ ብቸኝነት የሚሰማችሁ ጠባቂ እንደሌላችሁ መከታ እንደሌላችሁ ከእናንተ ጎን የቆመ እንደሌላ የሚሰማችሁ ሰዎች ካላችሁ የምሥራች አለኝ። እናንተን የሚጠብቅ ሰማይና ምድርን የፈጠረ በውስጣዊ ሁሉ ያሉትን የሚያስተዳድር አምላክ እግዚአብሔር የእናንተ ጋሻ ነው። አብርሃም እንዲህ አለው፣ አብርሃም ሆይ አትፍራለሁ፣ እኔ ለአንተ ጋሻ ነኝ። ጋሻ ማለት ማንኛውንም ቀስት ማንኛውንም ጦርነት የሚከላከሉበት ነገር ማለት ነው። እግዚአብሔር ጋሻችሁ ነው። ጠላት ቸል ስላላችሁ አይደለም እስከዛሬ በሕይወት የኖራችሁት። ሰይጣን ስለፈቀደላችሁ አይደለም እስካሁን በሕይወት የኖራችሁት። የእግዚአብሔር መለኮታዊ ጥበቃ ስለገነነላችሁ ነው። እግዚአብሔርን አመስግኑት። እናንተ በእግዚአብሔር አይኖች ፊት ብርቅ ናችሁ፣ በእግዚአብሔር ፊት የተወደዳችሁ ናችሁ። ዋጋችሁ ምን እንደሆነ እንደምታውቃላችሁ ብዬ አስባለሁ። የእናንተ ዋጋ የክርስቶስ ኢየሱስ ደም ነው። ደም የፈሰሰለት ሕዝብ፣ በደም የተዋጀ ሕዝብ፣ እግዚአብሔር ትኩረቱን የእግዚአብሔርን ትኩረት ያገኘ ሕዝብ፣ የእግዚአብሔርን አቴንሽን ያገኘ ሕዝብ እናንተ ናችሁ። ባዶነት የሚሰማችሁ ትንሽነት የሚሰማችሁ ምንም ከለላ ጋሻ እንደሌለው ሰው የሚሰማችሁ ካላችሁ ዋጋችሁ የክርስቶስ ኢየሱስ ክቡር ደም ነው። እግዚአብሔር 24/7 በዙፋኑ ላይ የተቀመጠው አምልኮ ሊቀበል ብቻ ሳይሆን አንቺና አንተን ሊጠብቅ ነው። እስከ ዛሬ በሕይወትና በጤና የኖራችሁት በከተማ ውስጥ በሽታ ስለሌለ፣ በከተማ ውስጥ ነፍሰ ገዳይ አጋንንቶች ስለሌሉ አይደለም፣ የእግዚአብሔር መለኮታዊ ጥበቃ በእናንተ ላይ ስለገነነ ነው። ስለዚህ እናንተ ለእግዚአብሔር ብርቅ ናችሁ። እናንተ ለእግዚአብሔር ፕሬሽስ ናችሁ። ለዚህ ነው ውድ የሆነው ክርስቶስ በቀራንዮ መስቀል ላይ መጥቶ የሞተልን። ዋጋ በገንዘብ አይደለም፣ በደም ነው። ያውም በክርስቶስ ኢየሱስ ክቡር ደም። የተወደዳችሁ ጌታ ኢየሱስ ዘመናችሁን ይባል። ንገሩት፣ ባዶነት ሲሰማችሁ ስማ በሉት፣ አጋንንትን ስማ፣ የእኔ ዋጋ እኮ በእግዚአብሔር አእምሮ ውስጥ እኔ እኮ ያለኝ ቦታ የተወደደ የተከበረ፣ እናንተ የንጉሥ ካህን ለርስቱ የተለያችሁ ህዝቦች የተባልኩ ሰው ነው የበሉት። ሰይጣን ከሰማችሁት ያላችሁን ሳይሆን የሌላችሁን የሚሰብካችሁ፣ እሱ የሌላችሁን ሳይሰብካችሁ እናንተ ያላችሁን ለሰይጣን ሰበኩት። እግዚአብሔር ብዙ ነገር ያደረገለት ህዝብ፣ የተወደደ ህዝብ። ጌታ ኢየሱስ ዘመናችሁን ይባርክ፣ ሳምንታችሁን ይባርክ፣ ኑሯችሁን ይባርክ። ጸልዩልኝ። ዓርብ ዕለት ወደ ቨርጂኒያ በረራለኝ። ዓርብ ቨርጂኒያ አገልግሎት እንደገና ደግሞ የዚህኛውን ሳምንት ዓርብ፣ ቅዳሜ፣ እሑድ ቨርጂኒያ ቸርች አገለግላለሁ። ከዛ በኋላ ሜሪላንድ ቸርች እና ጌታ ኢየሱስ ይባርካችሁ። በጸሎታችሁ ደግፉ። የእግዚአብሔር መንፈስ በመካከላችን እንዲገኝ እግዚአብሔር ብዙ በሽተኞችን ከበሽታቸው ነፃ እንዲያወጣ፣ በአጋንንት ስርዓት ውስጥ ያሉት ከአጋንንት ስርዓት ነፃ እንዲወጡ በጸሎታችሁ ደግፉ። ጌታ ኢየሱስ ይባርካችሁ። ለሁለት ሳምንት ያህል ፕሮግራም አይኖረንም። መልካም ጊዜ ይሆንላችሁ። ባይ። ሼር አድርጉት።